out here doing these songs. You know, you're still on tour. I do, but I don't take it for granted. Why do you still do it? Why are you still out here? Well, it goes back to the destiny thing. I mean, I made a bargain with it, you know, a long time ago, and I'm holding up my end. What was your bargain? To get where I am now. Should I ask who you made the bargain with? with the chief commander. On this earth? And this earth, and then in the world we can't see. Who you made the bargain with? with the chief commander. On this earth? And this earth, and then in the world we can't see. የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free. ጤና ይስጥልኝ በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ አርብ የካቲት 22 2016 ከእንግሊዝ ሀገር ከለንደን እንደተለመደው የሚያስተላልፍላችሁን ፕሮግራም ዛሬ ይጀምራል። እንደያላችሁበት ሰዓት አቆጣጠር ሁላችሁንም በእኔና በባለቤቴ ስም ሰላም ማለት እንፈልጋለን። ሰላምታችን ይድረሳችሁ። ዛሬ እንግዲህ ለተወሰነ ጊዜ በዩቲዩብ ብቻ ነው የምንቀርበው ብለናል። ይህንንም የምናደርግበት ምክንያት የሰብስክራይበር ቁጥራችን ሰብስክራይብ ያደረገው ሰው ቁጥሩ መጨመር አለበት። ያን ብናደርግ መልካም ነው ብለን ስላሰብን ነው። ይሄ ደግሞ ምክር ከኛ ብቻ ሳይሆን ከብዙዎቻችሁ የመጣ ነው። ደሞም ለውጥ አለው። ስለዚህ እሱን ያደረግን ነው። እንግዲህ ለተወሰነ ጊዜ በዚሁ እንቀጥል። ሌሎቹም ቻናሎች አሉ፣ ግን አሁን በቀጥታ ስርጭት ምን እየተላለፈ ያለው የዛሬ ፕሮግራማችን ባለፈውም እንዳደረግ ነው በዩቲዩብ ብቻ በዋናው የዩቲዩብ ቻናላችን ነው ማለት ነው። ስለዚህ ሰብስክራይብ ያላደረጋችሁ ተመልካቾቻችን ቤተሰብ ሁኑን። የደውሉን ምልክት ደግሞ ብትጫኑ አዲስ ፕሮግራም ሲደርስ ሁሉ ጊዜ ወደ እናንተ እናቀርባለን ማለት ነው። የቴሌግራም ቻናልም አለው ኤሶፕ ኢትዮጵያ። ከታች በሊንኩ በዲስክሪፕሽን ላይ ታገኙታላችሁ። ከፕሮግራሙ በኋላ ማለት ነው። ኤሶፕ ኢትዮጵያ ቴሌግራም ቻናል አለው። የቴሌግራም ቻናል ቤተሰብ ብትሆኑ ከኛ ብቻ ሳይሆን ከብዙ ሺህ የሚቆጠሩ የኤሶፕ ኢትዮጵያ ቤተሰቦችም ዘመኑን በመዋጀት ዙሪያ ጠቃሚ መረጃዎችን ልታገኙ ትችላላችሁና ቤተሰብም ሁኑ። ፌስቡክም ቻናል አለን። በፌስቡክም ላይም እንግዲህ ቻናላችንም ቤተሰብ ብትሆኑ መልካም ነው፣ ትጠቀማላችሁ። ዛሬ እንግዲህ በዋንነት በመርሃ ግብሩ እንዳያችሁት ባለፈው የቀጠለውን ኢንተርቪውን ቃለ መጠይቁን እንቀጥላለን። ግን እንደተለመደው ደግሞ ሌተስት አፕዴትና ሌሎችን ፕሮግራሞች ይኖሩናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ባለቤቴም ከጎኔ ትገኛለች። ጥያቄያችሁን ካላችሁ በአይዲያ ሩም ላይ አስቀምጡልን። እኔም በፕሮግራሙ ሂደት እያየው ለመመለስ እሞክራለሁ። እሷም
ወደ እኔ ፎርወርድ ታደርጋለች። እሷም ሰላም እያለቻችሁ ነው። ሰላም ብለናል። ቁጥሩ እንግዲህ ከዚህ በላይ በቶሎ ይጨምራል ብለን እናስባለን። ምክንያቱም ብዙ እንግዲህ ስላይዶች ከቨር ስለምናደርግ መቆየት አንችልም። ፋሚሊየር ተምኔል ፌስስ ተምኔል ስሞች እያየው ነው። ሁላችሁም ሰላም እያላችሁ ነው። ሰላምታችን ይድረሳችሁ። ሁላችሁንም እንደምንወዳችሁ እና እንደምናከብራችሁ ልንገልጽ እንፈልጋለን። ከጎናችን ሁኑ። እግዚአብሔር ይስጥልን። ሼር አድርጉ። ኤሶፕ ኢትዮጵያ ጀምሯል ብላችሁ ለብዙዎች ንገሩልን። ስለዚህ ሳላቆያችሁ ዛሬ የምንዳስሳቸውን መርሃ ግብሮች ወደ ማስተዋወቅ ልሂድ። ዛሬ የምንቆይባቸው መርሃ ግብሮች የሚከተሉት ናቸው። ሌተስት አፕዴት ይኖረናል። በሌተስት አፕዴት ባለፈው ከተገናኘን በኋላ በዓለማችን የተከሰቱ አንዳንድ ነገሮች እኛም ማየት አለብን። በሀገራችንም በዓለማችንም የተከሰቱትን አንዳንድ ነገሮች እነሱን ተመልክተን ከዛ በመጀመሪያ መርሃ ግብራችን ዘ ሚልግራም ኤክስፐሪመንት በሚል ባጭሩ አሁን ካለንበት ነባራዊ የኢትዮጵያ ሁኔታ ጋር የተወሰኑ ቁም ነገሮችን የሚያስጨብጠን ፕሮግራም በእሱ ላይ ነው ብዬ ስላመንኩን ያቀረብኩት። እሱ ላይ ቆይታ እናደርግና ከዛ ባለፈው የቀጠለውን ዲያቢሎስ ሀብት እንድሰጥህ ፈርም አለኝ በሚል ርዕስ ከዚህ በፊት ያደረግኩትን ቃለ መጠየቅ ከዚህ ከወንድማችን ጋር ክፍል 2 ይዤላችሁ እቀርባለሁ ማለት ነው። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ቁጥሩ ከዚህ በላይ ማደግ አለበት ብዬ አስባለሁ። ስለዚህ 2 መርሃ ግብሮች አሉን ከሌተስት አፕዴት ውጪ ዘ ሚልግራም ኤክስፐሪመንት እና ወይም ዘ ሚልግራም ጥናት ወይም ሙከራ ማለት ይቻላል። ሚልግራም እንግዲህ የሰው ስም ነው፣ በኋላ ትደርሱበታላችሁ። ከዛ ደግሞ ባለፈው የቀጠለ ከኢሻ ከሚባለው ሙዚቀኛ ጋር ያደረግነውን ዳንሰር ጋር ያደረግነውን ቃለ መጠይቅ ሁለተኛውን ክፍል ይዘንላችሁ እንቀርባለን ማለት ነው። ዛሬ ይሄው ነው እንግዲህ። ስለዚህ በመጀመሪያ ግን በሌተስት አፕዴታችን የአባቶቻችንን ዜና እረፍት መዘከር እንፈልጋለን። የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የአባቶቻችንን እረፍት መዘከር እንፈልጋለን። በጣም ልብ የሚሰብር የሚያሳዝን ነው። እንግዲህ አገራችን የደረሰችበት ደረጃ ምን ያህል አስከፊ ደረጃ እንደሆነ ቅስም የሚሰብር የሚያሳዝን መሆኑን እያያችሁ ነው። ስለዚህ እኛም በመርሃ ግብራችን የተወሰነች ቪዲዮ ቀናጀውት አለ። እሱን አይተን ብዙም ነገር መናገርም አያስፈልግም። አልቅሰናል። እኔ የዛሬ 2 ዓመት አካባቢ ነበርኩ ዝቋላ እና በጣም ነው የሚያሳዝነው። እስኪ ስለ እሱ ያጠናከርኩትን ቪዲዮ አይተን እንመለስና ከዛ በኋላ አጭር መልእክት አስተላልፌ እንቀጥላለን ማለት ነው። ኦኬ። በኦሮሚያ እምብርት ላይ ተቀምጣችሁ ዝቋላ የሚል ስም የለም። ይሄ ጭቋላ ነው። ገዳሙ ጭቋላ በሚለው ይቀየራል። በሶስተኛ ደረጃ ደግሞ እዛ ጋር ይመለክበት የነበረውን ሐውልት ፈርሷል። ይህንን ሐውልት በአጭር ጊዜ ውስጥ አቁማችሁ ማየት እንፈልጋለን የሚል ነገር ተናገሩ። የካቲት 12 ቀን መጡ። አባቶችን ያገኙትን ሰበሰቡ። ከዛ ውስጥ እኚህ አንደኛው አባት የተሰዉት አባት ቋንቋ የማይችሉ ናቸው። ረጅም ጊዜ ከኔ ጋር አብረን ስንመላለስ የነበሩ አባት ናቸው። እነዚህ ቆሞስ ያልናቸው
እሳቸው እና ቋንቋ የሚችለው እሳቸውም ስለሚታወቁ ስለሚሄዱ አልፎ አልፎም በስልክም ይሄን አርጉ እያሉ የሚያዙን በእሳቸው በኩል ነው። እዛ አባቶች ሄዱ። ማን ነው እነሱን ሁለቱን ከዛ መርጠው ይዘዋቸው ሄዱ። እዛ እስከ አሳደሯቸው። አባቶቻችን እኛ ካልሄድን አባቶቻችን እዛው ሊቀሩብን ነው። ስለዚህ ሄደን የሚሉንን ሰምተን አባቶቻችንን ይዘን እንምጣ ብለው እከሌ ሳይባሉ እኔ ሄዳለሁ ብለው ተነስተው ሄዱ። ከዛ በኋላ እስከ ይሄ ሆነው በ13 ነው እስከ 10 ሰዓት ድረስ ያው ከአባቶች ጋር በስልክ ሲገናኙ ነበረ። ከዛ በኋላ ስልካቸው ቆመ። እዛ አካባቢ የምናውቃቸውንም ሰዎች መረጃ ለመጠየቅ የአካባቢ ስልክ በሙሉ አይሰራም። 11 ሰዓት አካባቢ ላይ ስንሰማ የሁሉም ስልካቸው ተወስዷል የሚባል ነገር ሰማን። ከዛ በኋላ ምንም አይነት መረጃ የለም። ሌሊቱን እየተላቀስ ቁጭ ብለን አደር። ስልካቸው ሲወሰድ የከፋ ነገር ሊፈጠር እንደሚችል እንደው ጠረጠርን እና በቃ ሳንተኛ አደር። በኋላ ከነጋ በኋላ የመሞታቸውን ዜና ሰማን። የአባቶቻችን በረከታቸው ይድረሰን። በጣም ነው የሚያሳዝነው። እንግዲህ የአብይ አህመድ መንግስት ለኢትዮጵያ እየተወላት ያለው እንደዚህ ቅስም የሚሰብር ነገር ነው። በጣም ያሳዝናል። የአባቶቻችን ግድያ ሌላ ነገር ሳይሆን ሃይማኖት ተኮር ነው። በኦርቶዶክስ ተዋህዶ እምነት ላይ የተቃጣ ጥቃት ነው። ነገ እንግዲህ ይሄ ነገር በስፋትም እንደሚሄድ ይጠበቃል። ምንም አዲስ ነገር አይደለም። የኦርቶዶክስ ተዋህዶ እምነት አባቶች ከቀድሞ ጀምሮ በግራኝ መሐመድ በዮዲትም ጊዜም ሲደርስባቸው የነበሩት ግድያ አሁን ቀጥሎ ወደዚህ ዘመን መምጣቱን ነው የምናየው። ኦርቶዶክስ ተዋህዶ ቤተክርስቲያን አትጠፋም መስሏቸው ነው ለነሱ። እንደውም ቢሆን ለነፍሳቸው ይብላኝልኝ ቢያስቡባት ይገባል እውነት ለመናገር። እና እኛ ማስተላለፍ የምንፈልገው አሁንም በእንደዚህ እርምጃ ውስጥ ያሉ ሰዎች ማስታወስ የሚገባቸውን አንድ ከመሐር ይስሐቅ 2ኛ ምዕራፍ እንደው ባጭሩ ጠቅሼ ለሁላችንም እንዲሆን ጊዜውን ለመዋጀት እያንዳንዱ እንደው ፈሪሃ እግዚአብሔር አለኝ የሚል ሰው፣ እግዚአብሔርን አምናለሁ የሚል ሰው፣ በአጠቃላይ በማንኛውም ዓለም ላይ ያለ ሰው ሁል ጊዜ ለራሱ ሊነግረው የሚገባው ነገር የሚከተለው ነው። ወንድሜ ሰውነትህን ዘወትር ዝለፋት፣ ከስጋ የምትለይበት የምታርፊበት ጊዜ ደርሷል በላት። ነፍሴ ሆይ የቀደመ ስራሽን ወቂ፣ የሰራሽው ስራ ምን እንደሆነ አስቢ። ከማን ጋር ፈጸምሽው? ከጌታ ጋር ወይስ ከሰይጣን ጋር? የሚቀበልሽ ማን ነው? ጌታ ነው ወይስ ሰይጣን ነው? በጊዜ ሞትሽ ሊዋሃድሽ የሚመጣው ማን ነው? ፀሐይ ዕድሜሽ በገባ ጊዜ ዋጋሽን እሰጥሻለሁ ያለሽ ማን ነው? ጌታ ነው ወይስ ዲያቢሎስ ነው? አባቶቻችን ወዴት እንደሚሄዱ ወደ ጌታቸው መሆኑ ግልጽ ነው። ስለዚህ ለቀሪዎቻችን ግን ሁል ጊዜ ልንነግረው የሚገባ ይሄ ነው። ይደርብን። ግን ይሄ ብቻ አይደለም። አሁን በኦርቶዶክስ ተዋህዶ ቤተክርስቲያን እና በአማራው ሕዝብ ላይ የተስፋፋ ያለው ግድያ እሱ ብቻ ሳይሆን አሁን ደግሞ በበፊቱ መንግስት በንጹሃን ትግራይ ላይ የደረሰው
ግድያም እንደገና ደግሞ አሁን ረሃቡ በጣም በከፍተኛ ደረጃ እየተባባሰ ነው። በትግራይ አካባቢ በመላውም አካባቢ ችግር ነው። ከዚህም እየከፋ ይሄዳል ተብሎ የዓለም ብዙ ፋኦም ተናግሯል። ብዙ ቦታ ሰምታችሁታል። ይህንን በተመለከተ ደግሞ የነነዌን ጾም አስመልክተው እናቶች በትግራይ እውነት ንጹሐን እናቶች ንጹሐን አባቶች ሲያለቅሱ መሬት ላይ ሲንከባለሉ ሲያዩ በጣም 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 ልብ የሚሰብር ነው። እዚህ ደረጃ ኢትዮጵያ ትደርሳለች ብሎ ማሰብ እውነት በእኛ ዘመን ይሆናል ብለን ጨርሶም አንጠብቅም ነበር። ሆኗል። በትግራይም እንግዲህ ያለው ሰቆቃ ይሄን ነው። የትግራይም እናቶቻችንን አባቶቻችንን ወገኖቻችንን ምልጃና ልመና አምላካችን ይቀበል። እውነት በጣም የምናለቅስበት ወደ ፈጣሪያችን የምንጮህበት ዘመን ላይ ነን ያለነው። ይህንም እንደዚህ ባለ መልኩ ደግሞ አንዳንዴ አሁን በሶሻል ሚዲያው የምናየው ባለጊዜዎቹ የሚሆኑትን ነገር ስናይ በጣም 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 ያሳዝናል። በጣም በጣም ይገርማል። በጣም ግን ለሁሉም ጊዜ አለው፣ በጊዜ ለሁሉ ነው። እግዚአብሔር እንግዲህ ለማንኛውም የተሻለ ዘመን እግዚአብሔር ያምጣልን። የነነዌን ጾም እንገባለን ወደ ታላቁ ጾም። ስለዚህ እንግዲህ እግዚአብሔር እስኪ ይለመነን፣ በጸሎታችን እንበርታ። ኦኬ፣ በዚሁ ወደ ዛሬው ሌሎቹ ስላይዶች እንቀጥላለን ማለት ነው። አይዞን እንግዲህ እግዚአብሔር እርዳን። ጸልዩ፣ በርቱ፣ ሁላችንም እንጸልይ። ኦኬ፣ በመቀጠል በሌተስት አፕዴታችን የምናየው ባለፈው እንግዲህ ስንነጋገር እንደነበረው ታስታውሳላችሁ። የኢትዮ ኢስት አፍሪካን ዩኤስ ኢስት አፍሪካን ኮማንድ ምናልባት ወደ አፍሪካን ቀንድ በኃይለኛው እየተንቀሳቀሰ ሊሆን ይችላል እና ይህንን ደግሞ የእነሱን መንቀሳቀስና የኢስት አፍሪካ በምስራቅ አፍሪካ ያሉ ሌሎች አገሮችን አስተባብረው ምናልባት እንግዲህ የአብይ መንግስት የሚፈልገው ነው የሚመስለኝ አልሆንለት ካለ ህዝቡ ካልተቀበለው የሚቀጥለው ሙቭመንቱ እንቅስቃሴው ወደዚህ የሚወስድ ነው የሚመስለን ብዬ ስናገር እንደነበር ታስታውሳላችሁ። ኢስት አፍሪካን ኮማንድ ማለት ነው። ስለዚህ አሁን በቀጠናው ያለውን የሰላምና ለመረጋጋት ጉዳይ ተመልክተው ባለፈው እንግዲህ በየመንን ጉዳይ በየመን ያለውን ፕሮብሌም አንስተው ኦልሞስት አውሮፓያኖቹ የሄዱ ሲደበድቡ ነበረ በአውሮፕላን። አሁን ደግሞ ሌላ ምክንያቱም ከዚህ በፊት እንግዲህ በሶማሌ የደረሰባቸውን አሜሪካኖቹ በሶማሌ የደረሰባቸውን ምድር ላይ ወርደው ከሶማሊያ ሰዎች ጋር ጦርነት ለማድረግ በሞከሩ ጊዜ የደረሰባቸውን ጥቃት ስለሚያውቁት አሁን የሚጠቀሙት በኢስት አፍሪካን ያሉትን በምስራቅ አፍሪካ ያሉትን ዜጎች ነው እንደ ወታደር አድርገው። በቀደመው መንግስትም የኢትዮጵያ ወታደሮች የሄዱ ስርዓት ሲያስከብሩ ነበረ። በዛ ምክንያት በሶማሊያን ተወላጆችና በኢትዮጵያኖች ላይ ለረጅም ጊዜ የማይሽር እርሾም የፈጠረ ጉዳይ ነው ያ ጉዳይ። አሁን ደግሞ እንግዲህ ሰሞኑን በ25 ፌብሩዋሪ ማለት ነው ዛሬ እንግዲህ ስንት ነው ዛሬ 29 መሆኑ ነው ዛሬ ከ3 ቀን በፊት ማለት ነው
US and African partners prepare for a start of exercise justified accord በሚባል ልምምድ እያደረጉ ነው። justified accord ይባላል። ይሄ ልምምዱ በምስራቅ አፍሪካ በኬንያ ነው የሚደረገው። እንግዲህ ምንድነው እንትን የሚያካትተው ስንል ወደ 1000 ፐርሶኔሎች ሰዎች ወታደሮች የሚሳተፉበት ነው። ስፔሻል ፎርስስ የሚሳተፉበት ነው። 23 ሀገሮች የተውጣጡ ሰዎች ናቸው፣ ሚሊተሪዎች ማለት ነው። ትሬኒንጉ የሚቆየው ከ26 ፌብሩዋሪ እስከ ማርች 7 ነው ማለት እንግዲህ ጀምሯል ማለት ነው። ልምምዱ እንደምታዩት ስሙ በጣም የሚገርም ነው። ጀስቲፋይድ አኮርድ እንግዲህ ከምንድን ነው የተወሰደው? ከአብርሃሚክ አኮርድ ነው። አብርሃሚክ አኮርድ ጀስቲፋይድ አኮርድ እንግዲህ በቀደመው የኢሶፕ ኢትዮጵያ ስንዘግበው የነበረ ነገር አለ። አብርሃሚክ አኮርድ እንደምታውቁት የእስልምና ሃይማኖትና የአይሁድ እምነት አንድ ናቸው፣ የአብርሃም ልጆች ናቸው። ስለዚህ ሁላችንም በጋራ እንትን ብለን መንቀሳቀስ መቻል አለብን። አብርሃሚክ አኮርድ ደግሞ በተመለከተ ክርስቲያኑ በተለይ ይሄ ኢቫንጀሊካል የሚባለው በአሜሪካ ያለው እነሱም አንድ ላይ ሆነው እንግዲህ በአቡዳቢ ያው የሃይማኖትን ወደ አንድ የማምጣት ስራ እየተሰራ ስለሆነ ያው እንግዲህ የቤተ እምነቶቹም ተሰርተው አልቀዋል። ወደዛ እንቅስቃሴ እየሄደ ነው እና አሁን እንግዲህ በሀገራችን እየደረሰ ያለው ይሄ ተዋህዶን የማጥፋቱ ነገር ምክንያቱም ተዋህዶ ዝም ብላ እንግዲህ የሃይማኖታችን ጉዳይ ስለሆነ ዝም ብለን አንቀላቀልም። እኛ ሌላውን አነካም እንጂ አንቀላቀልም። ተቀላቀሉና አንድ ናችሁ የሚለው ነገር ለተዋህዶ እምነት ለኦርቶዶክስ ተዋህዶ እምነት እንደዛ አይጠቅመንም። የምንቀበለው ነገር አይደለም። አንድ ሃይማኖት ብለን ስለምናስብ ማለት ነው። የሌላውን አነካም፣ የሌላውን እናከብራለን። ግን አሁን አሜሪካኖቹም እስራኤሎቹም እንግዲህ ያው የራሳቸው መሲህ እንዲገለጽ ስለሚፈልጉ ሌሎቹ ደግሞ አረብ ኤሚሬቶቹ ደግሞ ያው ሃይማኖተኛ ሰዎች አይደሉም ላይ ያሉት የአረብ ኤሚሬት ትላልቆቹ ሰዎች ወደ እኛም ሀገር እንግዲህ ከአብይ አህመድ ጋር የሚመላለሱ ሰዎች ቱጃሮቹ ማለት ነው ሃይማኖትን እንደ ሚንስ ይጠቀሙበታል ሌላውን ለመጨቆን እንጂ ሃይማኖት ውስጥ ያሉ በእስልምና ሃይማኖታቸውን አጥብቀው የያዙ ሰዎች አይደሉም። እንደዛማ ባይሆን ኖሮ እንደዛማ ሃይማኖታቸውን ያልጠነከሩ ቢሆን ኖሮ በራሳቸው ሀገር በሳውዲ አረቢያ የተወሰነ ኃጢአት የሰራ ሰውን ብለው አንገቱን እየቆረጡ ወደ እንግሊዝ ሀገር ወደ ቤዝ ወተር ወይንም ኩዊንስዌይ አንዳንድ ቦታዎች ባይን የምናየው ነገር ነው። በሚመጡበት ጊዜ ከነሱ በላይ አመንዝራ፣ ከነሱ በላይ ሰካራም፣ ከነሱ በላይ ሌላ ነገር የሚሰራ ሰው የለም። እንግዲህ ስለዚህ ሃይማኖቱ የራሳቸውን ህዝብ ለመቆጣጠር፣ ለመቅጣት፣ ለመግደል የሚጠቀሙበት እንጂ ራሳቸው ወደ አውሮፓና አሜሪካ ሲሄዱ ሌላ ሰዎች ናቸው እነኚህ ኤሚሬቶቹ ላይ ያሉት ሰዎች። ለማንኛውም ግን አሁን በኢስት አፍሪካ ይሄ የአብርሃሚክ አኮርድ ስር እንዲሰድ በሚደረግበት ጊዜ የኛ ግራውንድ ፎርሱን ወርኩን እየሰሩ ነው። መሬት ያለውን ስራ እየሰሩ ነው። በዚህ ምክንያት ነው የኢትዮጵያ ኦርቶዶክስ ተዋህዶ እንድትመነምን እንድትጠፋ ህዝቡም ምዕመናኑም እንዲወገድ የሚፈለገው ይሄ ነው። እንደገና ደግሞ እንግዲህ ያው ታውቃላችሁ ይሄ የፋኖ እንቅስቃሴ ኢትዮጵያዊነትን ስለያዘ ኢትዮጵያዊነትን ደግሞ አንድ ነን፣ ኢትዮጵያ አንድ ነች፣ ይሄኛውም ሃይማኖት ውስጥ የሚሆን ኢትዮጵያ ግን አንድ ነች፣ እንደ ተጋምደን አንድ ሆነን የኖርን ህዝቦች ነን፣ እንደዚህ ሆነን ነው። አሁን እንደውም ቅርብ ጊዜ እያነበብኩት ያለሁት መጽሐፍ አለ ዘቤር ፉድ ኤምፐረር የሚል ስለ ቴዎድሮስ ስለ አጼ ቴዎድሮስ እና እንዴት ዲፊካልት እንደሆነባቸው እንዴት ከባድ እንደነበረባቸው በናፒየር ጊዜ ኢትዮጵያኖችን ለመግዛት መሬቷ ተራራው ራሱ አስቸጋሪ ነው። ህዝቡ በድንጋይ እየወረወረ በድንጋይ ወርውሮ በትልቅ በጣም ሰክሰስፉል የሚባለውን አርሚን የናፒየርን ድራሹን የሚያጠፋ ነው። አይ እዚህ ህዝብ ጋር ጊዜ ማጥፋት አንፈልግም ብለው የተዉትን ህዝብ ማለት ነው ድሮ። አሁን ሲታይ ኢትዮጵያዊ ግን ውስጡ የነሱ የሆነ ሰው ምንም በቃ በዛ ላይ ደግሞ ጨካኝ የሆነ ሰው ያው
በራሳችንም ማጥያት ብቻ ተሾመብን በላያችን ላይ ማለት ነው። አሁን ጊዜያቸው ስለሆነ መፈንጫቸው እየተንቀሳቀሱ ነው። ስለዚህ ይህንን ኦፖርቹኒቲ ሊያጡት አይፈልጉም አሜሪካኖች፣ የኢትዮጵያ ጠላቶች በአጠቃላይ በውጭ ያሉት ማለት ነው፣ አረቦቹም ሁሉም። ምክንያቱም ፕሮሚስ ተደርጉላቸዋል፣ አመቻችላቸዋለሁ፣ እናንተም ለእኔ አመቻቹልኝ፣ አብይ አህመድና ለቢጦቹ ማለት ነው አመቻቹልኝ፣ እናንተ ደግሞ አመቻችላቸዋለሁ ስለተባሉ አሁን እያመቻቹ ነው። እንቅስቃሴው እዛ አካባቢ እየሆነ ነው። ለማንኛውም ይሄ ሙቭመንት እንግዲህ ይሄ አሁን የጀስቲፋይድ አኮርድ 2024 ላይ የሆነው የሚገርመው ነገር ይኸው እንደምታነቡት በዩኤን እና በኤዩ ማንዴት ሚሽን ፕሪፓሬሽን ጭምር ነው። እንግዲህ ምንድነው ቴሮሪስት ቢኖር ተብሏል። ነገ እንግዲህ ቴሮሪስት የሚባለው ማን እንደሆነ እግዚአብሔር ይወቀው። ምክንያቱም ከነሱ የነሱን መንገድ የማይቀበል በሙሉ ቴሮሪስት ሲባል በታሪክ ስናደምጥ ያየነው ነገር ነው። አሁን ከቅርብ ጊዜ ታሪክ ነው። ስለዚህ አሁን እንግዲህ ለማንኛውም ሪሊፍ ኦፕሬሽንም ለማድረግ ማለት እነኛውን እርዳታ ለማስገባት መንገድ የሚዘጋም ፎርስ ካለ እነሱንም ዝም ለማስባል ስታነቡት እንደዛ ነው የሚለው። ዩኤን ማንዴት ሚሽን ነው። ኤዩንም እንረዳለን፣ የዩኤን ወታደሮች ናቸው ሊገቡ የሚችሉት እያልኩ ስናገር ነበር ደጋግሜ። አሁን ይህንን መንገድ ሊሄዱበት ዳርዳር እያሉ ይመስላል። እስኪ እንግዲህ ማየት ነው። ታዲያ አንዳንድ ሰው አለ አሁን እና ምን ይሻላል ነው የምትለን ሲባል ምን ይሻላል? ነገሩ ምንድን ነው? ይሄንን ኢንፎርሜሽን ማወቅ የሚጠቅመ ምንድን ነው? መንገድ ላይ ያለ እንኳን የሚወላውል የኢትዮጵያዊ ማህበረሰብ ቢኖር ማለት ነው። አሁን ይሄ ኢትዮጵያን እየመራ ያለው ስርዓት ከውጭ ጋር ሊንክ ፈጥሮ ተቀናጅቶ ማለት ነው ዛሬ ኢትዮጵያዊነትን የሚያቀነቅን ሮቶሪክ ያለውን ማንኛውንም ሰው ማጥፋት፣ ኢትዮጵያዊ የሆነ ማንነት ከማጥፋት የነሱን የምዕራባውያኖቹን አስተሳሰብ በህዝቡ ላይ በትምህርቱም ስርዓት ይሁን በሌላውም መጫን ኢንስቶል ማድረግ አይምሮ ላይ ነባር የሆኑ ሃይማኖቶችን በማጥፋት እንግዲህ ሰብቨርሽን ብለን ስንነጋገር የነበረው ነው። የነሱን ይሄ ያለ አይደለም ሃይማኖት መሰል የሆኑትን የነ አዩ ጩፋ አይነት ምናምን በካራቴ የሚያወጡትን እናውጣለን የሚሉትን እነሱን ማስፋፋትና ከዛ በኋላ በሃይማኖት ላይ አስቆ በእነሱ ዓለም እንዳደረጉት ማለት ነው ሃይማኖት ለስ የሆነ በቃ ኤቲየስት የሆነ ሶሳይቲ ፈጥሮ ከዛ በኋላ አገሪቷንና ምድሪቷን ተቆጣጥሮ እንደፈለጉ ማድረግ ነው። ይህንን ለማድረግ እየሄዱበት ነው። ከዛ በኋላ እንግዲህ ኢትዮጵያ ምድሯ ትኖር እንደሆን እንጂ ህዝቡ ምንም እንግዲህ ኢትዮጵያ ማለት መሬቱና ተራራው ብቻ ሊሆን አይችልም። ስለዚህ ከዛ በኋላ ከእግዚአብሔር እኛ ዋነኛው ለአንዴና ለመጨረሻ ተጣልተን ማለት ነው ፍጹም አሕዛብ ሆነን እንድንቀጥል የሚሄዱበትን መንገድ ለማመቻቸት ነው። ይህንን መንገድ እንግዲህ እየሄዱበት ነው። ስለዚህ መንገድ ላይ ያለ ሰው ያልገባው ሰው የተጠራጠረ ሰው እንኳን ቢሆን እነኝን ዴንጀሮች በምናይበት ጊዜ ነገ ኢትዮጵያ እንደ ሲሪያ፣ ነገ ኢትዮጵያ እንደ ኢራቅ፣ አፍጋኒስታን ሆነ ነው የእነሱ መፈንጫ ከመሆኗ በፊት ዛሬ ሌላው ቢቀር ማለት ነው ከነሱ ጋር ባለመተባበር ለልጆቻችን ወደፊት ህይወት በማሰብ ዛሬ ቀጥ ብለን ከወንድሞቻችንና ከእህቶቻችን ጋር የምንኖርበትን እግዚአብሔር የሚወደውን ንጹህ ቅዱስ የሆነ መንፈስ ይዘን መቆም ያለብን ሰዓት ቢኖር አሁን መሆኑን እንግዲህ እናያለን። ነገ ሁሉ ካለቀ በኋላ ሁሉ ከሆነ በኋላ እነኝም ከሰዎች ከገቡ በኋላ ወዲህ ብናደርገው የምናደርገው የማይሆን ነገር አይደለም። ስለዚህ እጃቸው ረጅም እንደሆነ ይታወቃል። ግን እኛ ደግሞ ያለን ከእግዚአብሔርም የተሰጠን ተስፋ ቃል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው እንጂ ወደ አሜሪካ፣ ወደ እንግሊዝ ወይም ወደ ማንም አይደለምና ስለዚህ በሱ ቃል ላይ መቆም የሚረባን ይመስለናል። ለማንኛውም ግን ይሄ እየሆነ ነው። ከዛ በመቀጠል በሌተስት አፕዴታችን ነካ አድርገን የምናያልፈው ትንሽ እንደው የምንነጋገርበት ግድላችሁ፣ ምክንያቱም በጣም የሚገርም እኮ ነው። ባለፈው ሄነሪ ኪሲንጀር ሄደ። ከዛ የኩዊኗ ፊሊፕ ሄደ፣ ፕሪንስ ፊሊፕ ሞተ። አሁን ደግሞ ይሄኛው ደግሞ ቀጠለ። የሚገርም ነው። ሎርድ ጃኮብ ሮስቻይልድ
በጣም አንዳንድ ነገሮችን ማየት ያስፈልጋል። እንግዲህ ስለ ሮስቻይልድ በኢትዮጵያ የሶፕ ኢትዮጵያ ሬዲዮ ስፕሪከር ላይ ያለው ላይም የተወሰኑ ፕሮግራሞች ዘመኒ ቼንጀርስ ብዬ ሰርቻለሁ። ካላዳመጣችሁት ገንዘብ ለዋዋጮቹ ነው ምናምን በሚል ሰርቻለሁ ሬዲዮ ፕሮግራም። ሄዳችሁ ማድመጥ ትችላላችሁ ሬዲዮ ፕሮግራሙ ላይ። ለማንኛውም የሮስቻይልድ ጉዳይን ስናወራ እንግዲህ ሮስቻይልድ በ87 ዓመቱ በ26/2 ከዛሬ 2 ቀን በፊት አርፏል። ይሄኛው ሎርድ ጄኮብ ሮስቻይልድ የሚባለው እንግዲህ ታዲያ ይሄ በመሆኑ ምክንያት በመሞቱ ምክንያት በእንግሊዝ ከተማ ከመሞቱ 3 ቀን በፊት 2 ቀን በፊት 3 ቀን በፊት የሚገርም አይነት ፕሮሰሽን ታይቷል። ማለት በንጉሳዊው በፓላሱ በቤተ መንግስቱ አካባቢ ማለት ነው። ይህን ነገር እንግዲህ ራሱን የቻለ ሚስጥር አለው። ብዙ ሰዎች ከብዙ ነገር ጋር ነው የሚተረጉሙት። ለማንኛውም በአይነቱ የተለየ ስለሆነ እነኚህ ሰዎች ቀድመው አውቀው ነበር እንደ ይሄ ሰውዬ እንደሚሞት ብለንም ራሱ እንድንጠይቅ የሚያደርገንን እስኪ ቪዲዮ አይተን እንመለስ። እስኪ መጀመሪያ Now I've just seen something super rare in the middle of the Mall in central London. This is incredible. Now, from what I can see, this is the Blues and Royals regiment carrying the colour. ይህ እንግዲህ በአይነቱ ልዩ የተባለ እስካሁን ተደርጎ የማይታወቅ ፕሮሰሽን ነው። አንዳንድ ሰዎች እንግዲህ ከዚህ ከሎርድ ጄኮብ ሮስቻይልድ መሞት ጋራ ያገናኙታል። ምክንያቱም ለምን እንደሆነ አብራራለሁ። ዝም ብሎ በእንግሊዝ ቤተ መንግስት ውስጥ በንጉሳዊ ቤተሰቡ ታሪክ ውስጥ ቀላል ታሪክ ያለው ሰው ስላልሆነ እሱን ስምናይ በደንብ ይገባቸዋል። ግና ይህንን አሳይተዋል ማለት ነው። ሰውየው የሚለው ሱፐር ሬር የሚለው ለዚህ ነው። ኦኬ፣ ስለዚህ ምን ማለት ነው? ማን ነው ሮስቻይልድ የሚለውን ነገር እስኪ ይሄኛው ጄኮብ ሮስቻይልድ ማን ነው የሚለውን እስኪ በጣም ይገርማቸዋል። በጣም ከመሞት እኮ አይቀርም። ቅድም ያነበብኩላችሁንም ራሱ በማሪሳቅ ላይ ከወሰድኩት ያነበብኩላችሁም ራሱ ይሄ ነው። ሞትን እኮ ተሸከመነው ነው የምንሄደውና ሀብታም ሆነ ድሃ ሆነ ባለስልጣን ሆነ ጀነራል ሆነ ምን ሆነ መቼስ እንግዲህ ያው መሞቱ አይቀርም። ሲሞት በዴት ነው የሚለውን ነገር በጣም ይገርማል። በህይወት በነበረበት ጊዜ ግን ሮስቻይልድ ምን ነበረ ስንል እንግዲህ ተመልከቱ። ስለዚህ ሴትዮ ስለዚህ ማሪያና አብራሞቪች እንግዲህ ይቅርታ አባውት ዘሜጅ ያለውን ማሳየት አለብኝ። ስለ ስፕሪት ኩኪንግ ተናግሬያለሁ። ተመልከቱ እንግዲህ ይሄ አሻንጉሊት ይሁን ምን ይሁን ግን በቃ ፖርትሬ የሚደረገው ይሄን ነው። እንደዚህ አይነት አርት የምትሰራ ነች። በጣም በእኔ ብዙም እንዳቆያችሁ አልፈልግም። እዚህ ላይ እንደዚህ አይነት አሁን አርት ብላ ማለት ነው። ተመልከቱ የሰውን እንግዲህ በቃ አጥንቱ ንግሩ የተከታተፈውን ነገር ላይ እሷ ቁጭ ብላ እንደዛ ብላ አርት ነው የምትል ማለት ነው። ከዚች ሴትዮ ጋር ነው እንግዲህ አሁን ቆሞ ፎቶግራፊ የሚነሳውና ደጋፊዋ ነው። ከጀርባም ደግሞ ያለን ደግሞ ፔይንቲንግ አለ። እነግራችኋለሁ ስለ ፔይንቲንጉ። ማሪና አብራሞቪች እንግዲህ ስለ እሷ ስለ ስፕሪት ኩኪንግ፣ ስፕሪት ማለት ያው መንፈስ ነው። መንፈሶች አርቷ የአርት ውጤቶቿ ስፕሪት ኩኪንግ ነው የሚባሉት። እንደ እንግዲህ ኩኪንግ ስለ ምግብ ነው እኛ የምናውቀው፣ ምግብ ማብሰል ነው። እሷ ግን በቃ ኩኪንግ ነው የምትለው። በቃ የሴጣን የዲያቢሎስ አርቲስት ማለት ይቻላል። ኦልሞስት ዘሯ ሰርቢያን ነች። ከአይሁድ ቤተሰብ የሆነች ሰርቢያዊ ነች። አርቷን ቦዲ ኤንድ ኢንዱራንስ አርት ነው የምትለው። ቦዲ ኤንድ ኢንዱራንስ አርት የሰውን ስቃይ በአርት ዲስፕሌይ የምታደርግ ነች ማለት ነው። ተመልከቱ እንግዲህ እነኝህ ሰዎች በጣም ሴጣናዊ ስራቸውን። ከጀርባ ያለው ይሄ የምታዩት ፔይንቲንግ ከነሱ ጀርባ ያለው እንደዚህ ጇን ዘርግታ አይነት የሚመስለው ፔይንቲንግ በጣም ይገርማል። እንግዲህ ስለ ሮስቻይልድ በደንብ እንድታውቁ ነው። ይሄ ፔይንቲንግ ዛሬ በኋላም እንግዲህ ከምንነጋገረው ከወንድማችን ከኢሻ ጋር ያለው ኢንተርቪውም ጋር ስለሚሄድ ብዬ ነው እዚህ ጋር የምነግራችሁ። ይሄ ፔይንቲንግ ከጀርባ ያለው ማለት ነው ምን ይባላል ስሙ? ሴጣንስ ሰመኒንግ ሂዝ ሌጊዮንስ ይባላል። ሌጅንስ በጣም ነው የሚገርመው። ሰይጣን የነሱን እንትኖቹን ማህበረቱን ሲሰበስብ ተብሎ ነው እንግዲህ ስንት ናችሁ ሲባል ሌጊዮን ነን አይደል ያለው በመጽሐፍ ቅዱስ።
ቁጥራችሁን ንገረኝ ሲለው ሌጊዮን ነን ነው ያለው በመጽሐፍ ቅዱስ። ይሄኛው ስዕል ከጀርባው ያለው ማለት ነው ቆሞ የሚነሱበት ሰይጣን ሌጊዮኖቹን ሲሰበስብ ሲያመጣቸው ተብሎ ነው የሚታወቀው ስዕሉ መጠሪያ ስሙ ራሱ። ተመልከቱ እንግዲህ እነኚህ ሰዎች ምን ውስጥ እንዳሉ ለማየት ካስፈለገ ይሄ ነው። ያው እንደምታዩት በቶማስ ሎረንስ ነው የተሳለው ስዕሉ በ1796 ከ1797 የተሳለ ስዕል ነው። was recently photographed with Lord Jacob Rothschild admiring a painting ያደነቁ ስዕሉን Satan summoning his angels። ተመልከቱ ግን እነኚህ ሰዎች ምን አይነት ሰዎች እንደሆኑ ማየት ይቻላል ማለት ነው። ከዛ ስለ ሮዝቻይልድ እንግዲህ ነካ እያደረገ ስንሄድ ሮዝቻይልድ ይህን ስለዚህኛው ነው የምናገረው፣ ስለዚህኛው አሁን ስላለፈው እንትን ቤተሰብ ስንነጋገር የሚገርማችሁ በ1972 ዓመተ ምህረት ፓርቲ አድርገው ነበር በፈረንሳይ። በዚህ ፓርቲ እንደ ሃውስ ፓርቲ ነገር ነው እንግዲህ በቤት ውስጥ የሚደረግ ፓርቲ የሙዚቃ ምናምን የሚጠጡበት በዛ ላይ የተገኙት ሰዎች የታየው ዲስፕሌይ የተደረገው ነገር ደግሞ በጣም ነው የሚገርመው። በቃ ምንም አሁን አንዳንድ ሰዎች ኖ ሀብታም ስለሆነ ነው ምናምን ዝም ብሎ እንትን አሁን ፍሪሜሰን ዝም ብሎ የሚመስላቸው ሰዎች አሉ እና ግልጹን ማሳየት ስለሚያስፈልግ ነው። ተመልከቱ እንግዲህ ፓርቲ ተደርጎ ነበር። መቼ ነው የተደረገው? በ1972 ፓርቲው ምን ይባላል? በቤት ውስጥ የተደረገ በዚች ማሪያ ሄለን ደ ሮዝቻይልድ የምትባለው በዚህኛው ሰውዬ ሚስት ማለት ነው ቤት ውስጥ ነበር የተደረገው በፈረንሳይ። ሴሪያሊስት ቦል ይባላል። ሱሪያሊስት ቦል ይባላል። ማማን ተገኝቷል። አድርሊ ሄርትበርን፣ ሳልቫዶር ዳሊ እንግዲህ በጣም ሴጣኒስት የሆነ ሰው እንደሆነ ይታወቃል። እሱም እንደዚሁ አርት ውስጥ ያለ ሰው ነው። ቤት ውስጥ ተመልከቱ ትራያንግሉንና ሰዓቱን በአይን ምልክት የተደረገውን ትመለከታላችሁ። ከዛ በጣም የሚገርማችሁ ነገር ማለት ነው ከታች ስታነቡ ገስቶቹ ማለት ነው የተጠሩት ገስቶች የመጥሪያው ስሙ ላይ ስማቸው ከዘ ገስትስ ሪሲቭድ ኢንቪቴሽን ሪትን ባክወርድስ ከኋላ ወደፊት የተጻፈ ነው። እንደኋላ ተገልብጦ ኦንሊ በሚረር ኢሜጅ እንደዚህ ስትመለከቱት ነው ምን እንደሚል እንኳን የሚነበበው። ይሄ በጋዜጣ ሁሉ የነበረ አርቲክል ነው። እንግዲህ ተመልከቱ በዛን ጊዜ እንደዚህ አድርገው ሰይጣንን የሚያመልኩበት ሁኔታ አድርገው የነበረበት ነው። ፓርቲውን እስኪ ትንሽ ላሳያችሁ እና ሮዝቻይልድ ይኸውና ሰውየው እነ ሮዝቻይልድ ምን እንደሚያደርጉ የሞተው ሰውዬ እንግዲህ እስኪ አይተን እንመለስ። ተመልከቱ ሮዝቻይልድ ፓርቲ ተመልከቱ። ከመጋዚኑ ነው ማሳያችሁ እንግዲህ ተመልከቱ ከጋዜጣው ከወጣ። ታዲያ ስፕሪት ኩኪንግ እንግዲህ በፓርቲው ላይ ነው። ፓርቲው ላይ ተመልከቱ እንደዚህ ዲካፒቴትድ የሆነ አምፒቴትድ የሆነ ህፃናቶች የሚመስል አሻንጉሊትም ይሁን ብቻ ምንም የለም ጠረጴዛ ላይ ማለት ነው እንደዚህ አድርገው ነበር ያከበሩት። ተመልከቱ ፓርቲ ብለው ማለት ነው። ተመልከቱ የሰው ልጅ እንደዚህ አድርስተው ፓርቲ ማለት ነው እየበሉ እየጠጡ የሰውን ልጅ ስቃይ ነው ማለት ነው የሚያደርጉ። ተመልከቱ ይሄ ነው ፓርቲው። ከዛ በኋላ ደግሞ ያው እንግዲህ እንደተለመደው የዲያቢሎስ መገለጫው የሆነውን የፍየሉን ምልክት አድርገው በእንደዚህ አይነት መንገድ ያከብራሉ ማለት። ስለዚህ ይሄ ሰውዬ ነው እንግዲህ ሮዝቻይልድ የሞተው። እሱ ብቻ አይደለም ስለ ሮዝቻይልድ ፋሚሊ በምናነብበት ጊዜ ማለት ነው ሮዝቻይልድ ፋሚሊ እንግዲህ ታሪካቸውን ትንሽ ነካደካ አድርጌ በደንብ እንደማታውቁ ለመናገር ያክል ሮዝቻይልድ ፋሚሊ መሰረታቸው ጀርመን ነው። የሬዲዮ ፕሮግራሙን መኒ ቼንጀርስ ላይ ስትገቡ በደንብ ተናግረዋለሁ። በዚህ አርቲክል ላይ እንደምታዩት የሮዝቻይልድ ፋሚሊ አባታቸው ሜር አንሸል ሮዝቻይልድ ይባላል። መሰረታቸው ጀርመን ነው። 5 ልጆች ነበሩት። ይሄ ሰው 5 ልጆች ነበሩት። ሁሉም አሽካናዚ ጁሶች ናቸው። ስለ እንግዲህ የጁሽ ታይፖ መስንትኖች አሉ። ስንት አይነት ጁሶች አሉ በዓለም ላይ ስንል አሽካናዚ ጁስ አለ፣ ሴፋርዲ የሚባሉ ወይም ሜዲትራኒያን አሪያኖ የሚባሉ ጁሶች አሉ።
ከዛ ደግሞ ሜዝራሂ የሚባሉ ደግሞ የአይሁድ አይነቶች አሉ። ሁል ጊዜ በእስራኤል ስልጣን ይዞ እስካሁን ድረስ አንድ ነው መሰለኝ ፕራይም ሚኒስተርነት ደረጃ ከ1948 እስራኤል ከተመሰረተች ጀምሮ ከሌላው ዘሮች ከሶስቱ አንዱ ዘር ብቻ ነው ይዞ የሚሄደው። አንደኛው ብቻ ነበር፣ እሱም ተገድሎ ሞቷል። ከዛ በፊት ግን ያሉት በሙሉ አሽካናዚዎች ናቸው፣ ጀርመኖች ናቸው። ለዚህ ነው አሁን በሙሉ በዓለም ላይ ያሉት በተለይ ወደ እስራኤል ስትሄዱ ቋንቋቸው የሚናገሩት ሂብሩ ሳይሆን የሚናገሩት ቋንቋ ይዲሽ ነው። ይዲሽ ደግሞ የጀርመን ዲሴንድ ቋንቋ ከጀርመን የተወሰደ የጀርመን ቅላጼ ያለው ቋንቋ ነው። ይዲሽ ነው የሚናገሩት። ለማንኛውም ሮስቻይልድ 5 ልጆች ነበሩት። እነኝን 5 ልጆች እንግዲህ አባታቸውን ነው ሮስቻይልድ እያልኩ ማናገረው ሜር አምሽል ሮስቻይልድ 5 ልጆች ነበሩት። እነኝን 5 ልጆች በጀርመን ወልዶ ማለት ነው ለአቅመ አዳም ሲደርሱ አንደኛውን የተመለከታችሁ ነው። አንደኛውን ወደ እዛው ፍራንክፈርት ቀረ አንደኛው፣ ሁለተኛው ወደ ቪየና፣ ሶስተኛው ወደ ለንደን፣ አራተኛው ወደ ኔፕልስ፣ አምስተኛው ወደ ፓሪስ ተላከ ማለት ነው። ከዛ በኋላ እነኚህ ሰዎች በባንኪንግ ስታብሊሽመንት ውስጥ በፊትም አራጣ በማድበደር ነበረ ገንዘባቸውን የሰሩት። አንድ ትንሽ ጫማ ቤት ነበረቻቸው፣ ጫማ እና ቁልፍ የሚሰሩ ጀርመን ውስጥ። ከዛ በኋላ እንግዲህ ሴጣን አምልኮቱም ከድሮ ጀምሮ የነበረ ስለነበረ በዚህ መልክ የባንኪንግ ስታብሊሽመንቱን ተቆጣጠሩት ማለት ነው። በዓለም ላይ እንትን እያደረጉ በጣም ሊገኑበት የቻሉበት መንገድ በትክክል ስንመለከት ሮስቻይልድ ባንኪንግ ስታብሊሽመንቱ በ1998 በሜር ሮስቻይልድ ሲቲ ኦፍ ባንክ የሚባለውን ሲፈጥሩ ማለት ነው። እንዴት ተፈጠረ ሲባል እንግዲህ በናፖሊዮን ጦርነት ነበረ። የዛን ጊዜ ናፖሊዮን ተሸነፈ። ጦርነቱ ተሸንፏል፣ ሳይሸነፍ ማለት ነው ተሸነፈ እና እንግሊዞች አሸነፉ። እንግዲህ ዱክ ኦፍ ዌሊንግተን የሚባለው ማለት ነው ሰውዬ አሸነፈ ጦርነትን ብለው በዓለም ላይ እነኚህ ሮስቻይልዶች ነው ይሄን የሚያደርጉት። በዓለም ላይ ያሉትን ገንዘብ ያላቸውን ሰዎች በሙሉ አምጥተው ወደ እንግሊዝ ፈረንሳይን ከጨዋታ ውጭ አድርገውት እንግሊዝ ይሄ ሲቲ ኦፍ ዌስት ሚኒስተር የሚባለውን እንግዲህ ይሄ ፕራይቬት ባንኩ ያለበትን ለእንግሊዝ ጉልበት የሆነውን ቦታ ፈጠሩ ማለት ነው። ከዛም በኋላ ነው እንግዲህ አሁን እንግሊዝ የዓለምን ጠንካራውን ገንዘብ ይዛ ዓለምን ከዚያች ትንሽ የምታክል ሀገር ተቆጣጥራ የምትኖርበት እንድትሆን የተደረገበት ምክንያት በዛ ምክንያት ነው። በውሸት ናፖሊዮን ሳይሸነፍ ተሸንፏል ብለው ዜና ተሰርቶ ማለት ነው። በዚህ ምክንያት እንግዲህ ይሄ ዱክ ኦፍ ዌሊንግተን የሚባለው ወደ ትራቨልጋር ስኩዌር ስትሄዱ ሐውልቱን ታያላችሁ። ከዛ በኋላ እሱ እንግዲህ እንዳሸነፈ ተደርጎ ሁሉም እንግዲህ ጦርነት የተሸነፈበት ቦታ ገንዘቡን ማስቀመጥ የሚፈልግ ሰው የለም። የተሸነፈው ሀገር ላይ ያሸነፈው ሀገር ጋር ነው። ምክንያቱም ስቶክ ኤክስቼንጁ የሚሰራው እንደዛ ነው። ሁለዚህ ገንዘባቸውን ወደዛ አዞሩ። በዛ ምክንያት በሮስቻይልድ እገዛ ሲቲ ኦፍ ዌስት ሚኒስተር እንግሊዝ ሀብታም እንድትሆን በመደረጓ ምክንያት ስቶክ ኤክስቼንጁን በመፈጠሩ ምክንያት ማለት ነው ባንኩ ሲቲ ኦፍ ዌስት ሚኒስተር በመፈጠሩ ምክንያት ሲቲ ኦፍ ዌስት ሚኒስተር የሚባለው ከዛ በኋላ የኩዊኗ መቀመጫ በሲቲ ውስጥ ሌላ ሲቲ ማለት ነው። በአንድ ሲቲ ኦፍ ለንደን አለ፣ በለንደን ውስጥ ደግሞ ሌላ ሲቲ ኦፍ ዌስት ሚኒስተር የሚለው ተፈጥሮ ከዛ በኋላ ባንኪንጉም ፍርድ ቤቱም ኩዊኗም ፓርላማውም ያለው ሲቲ ኦፍ ዌስት ሚኒስተር ሆነ። የራሱ ፖሊስ አለው፣ የራሱ ሜር አለው፣ ካንቲባ አለው። ሲቲ ኦፍ ዌስት ሚኒስተር ከእንግሊዝን መላውን ግሬት ብሪትንን ከዚህ ሆነው የሚያስተዳድራሉ። ግን ከሮስቻይልድ ጋር ከዛን ጊዜ ጀምሮ ከነኚህ ከጀርመን ከመጡ ከአይሁዳዊ ቤተሰቦች ጋር ከዛን ጊዜ ጀምሮ ትስስር ተፈጠረ ማለት ነው። ታዲያ እንግዲህ እንደምታስታውሱት በታሪክ በቀድሞ ጊዜ በሎርድ ዳርፎር ጊዜ አማውራው በ1917 ፓሌስቲን የምትባለው ምድር በእንግሊዞች ቀኝ ተይዛ በነበረበት ጊዜ ይሄንን የሮስቻይልድን ውለታ ቆጥረው ማለት ነው እንግሊዞቹ ፈርመው ፓሌስቲን ምድርን ለማን ሰጡ? ለነኚህ ለአስከነዚህ ጂውሶቹ ሰጡ ማለት ነው። ይሄ ደግሞ አግሪመንት በ1917 የተደረገው አግሪመንት ማለት ነው ዳርፎር ፕሮክላሜሽን ይባላል። በሎርድ ዳርፎር በሚባለው የውጭ ጉዳይ ሚኒስትር በጊዜው በነበረው የእንግሊዛዊ ሰውዬ ምክንያት
ሮስቻይልዶች ያደረጉላቸውን ውለታ ቆጥረው ሰጡ ማለት ነው። ከዛን ጊዜ ጀምሮ እንግዲህ አልጠፋ ያለ መከራ ፓሌስቲኖቹ እያገኛቸው እስካሁን ድረስ ይኖራሉ። ከዛ በኋላ የሆነው ምንድነው? በ1948 በ17 መፈራረሙ ተፈራረመና ተሰጣቸው ለአሽከናዚ ጁሾቹ አይሁዶቹ። ከዛ በ1948 ደግሞ ያው እንግዲህ በትሩመን ጊዜ በአንድ ቀን የሚገርማችሁ ነገር እኮ ነው። በ48 ጊዜ በአንድ ቀን እስራኤል ተፈጠረች። በአንድ ቀን አሜሪካ ትሩመን ደግሞ ሃሪ ትሩመን አጸደቀላቸው። ሪኮግኒሽን አሜሪካ ተቀብላለች። በቃ አለ ትክክለኛ እንደ ሶቨሬን ስቴት ነች ተብሎ ከዛም በኋላ እንግዲህ የአሜሪካ የእስራኤል የእንግሊዝ እስካሁን ድረስ አልአድ ፎርስስ እያሉ ምናምን የሚናገሩት ነገር ከዚህን ጊዜ በኋላ ሆነ። ስለዚህ እነኚህ ሰዎች የቀደመ ጀምሮ ትስስር እንዲኖራቸው የተደረገበት አንደኛው ምክንያት ራሱ የመኒ ፓወሩ በእነኚህ በአይሁዶቹ በነ ሮስቻይልድ ቤተሰብ የቀደመ ታሪክ መሆኑን እዚህ ጋር ልብ ይላል ማለት ነው። ስለዚህ ይሄ ሰው ነው እንግዲህ አሁን ወደሚሄድበት ሄዶ ማለት ነው። በጣም ይገርማል። ስለዚህ ነው የእንግሊዛዊ ቤተሰቦች ይሄ ትልቅ ሰው በሚሞትበት ጊዜ እንግዲህ ወይም ታሞ ምናምን ነገር ነው የሞተው። ስለዚህ አስቀድመው እንደሞተ ስላወቁ ከሶስት ቀን በፊት ያንን የምታዩትን ፕሮሴሽን በፈረሱ ላይ ማለት ነው ተቀምጠው ልዩ ከዚህ በፊት ተደርጎ የማይታወቀውን በጥቁር ፈረስና በነጭ ፈረስ አድርገው ያልተከፈተ ባንዲራ ጥቁር የለበሰ ባንዲራ ይዘው ቪዲዮን አስቀምጥላችኋለሁ በኋላ እንደዛ እንዲያልፍ በቤተ መንግስቱ ጋር የሆነበት ምክንያት ለዛ ነው ማለት ነው ፓላሱ ጋር። ኦኬ በመቀጠል በቶሎ የምናየው የዚህ የአውራው ጉንፋን ነገር ክትባት ማለት ነው። እንግዲህ እንደምታዩት ፓይዘር አዲስ ነገር ፈረንሳይ ያላችሁ ከፈረንሳይ የምታዩኝ ይሄ ልትመሰክሩ ትችላላችሁ። ቀስ እያለ ወደ ሁሉም ሀገር መሄዱ አይቀርም። አዲስ ህግ ወጥቷል ማለት ምንድን ነው? ስለ አውራው ጉንፋን መድኃኒት የሚናገር ማንኛውም ሰው በፈረንሳይ ማለት ነው እንግዲህ ይሄ በህግ ነው የወጣው፣ ዝም ብሎ አይደለም። ፋይዘር አሜንድመንት ይባላል። ማንም ሰው ማለት ነው በዚህ ጉዳይ ላይ ክሪቲሳይዝ የሚያደርግ ሰው እንደ ክሪሚናል አክት ተቆጥሮበት እንደ ወንጀለኛ ተቆጥሮ ማለት ነው አሁን በፈረንሳይ በወጣው ህግ አርቲክል 223(1)(2) ይባላል 45,000 ተመልከቱ ወገኖቼ። በጣም ነው የሚያስደንቀው። አልከተምም ማለት ምናምን አይደለም መናገር። አሁን እኔ እንደምናገረው ማለት ነው በፈረንሳይ ከትንሽ ጊዜ በኋላ ጸድቋል። እንግዲህ ስራ ላይ የሚውለው መቼ እንደሆነ አይታወቅም። ነፍሱን ይማር። እንዴት ያለ ጥሩ ሰው ነበር ትላለች ሙሉ እንደ ሮስቻይልድ ነው። ኦኬ ነፍስ ይማረው። ደህና ነኝ። እሺ ስለዚህ ረቡዕ 14 ፌብሩዋሪ ጀምሮ ጸድቋል በፈረንሳይ። በጣም ከባድ ነገር ነው መናገር ትንፍሽ ማለት ነው። በዚህ በክትባቱ ዙሪያ ላይ 45,000 ዩሮ ቅጣትና ወይም ደግሞ እስከ 3 ዓመት እስራት ሊቀጣ ይደረጋል በዚህ ጉዳይ ላይ የሚያወራ ብለው። ምንም የሚገርማችሁ ነገር ህጉ ሲወጣ ያለምንም ክርክር ማንም በፓርላመንታቸው ውስጥ ዲቤት ምናምን ክርክር ውይይት ሳይደረግበት ነው ያጸደቁት። እንትኑ ወጥቷል። ይኸው እንደምታዩት ነው። ይኸው አርቲክል 223(1)(1) ተብሏል በፈረንሳይ። አስቡት እንግዲህ አሁን ሁለተኛው በሚመጣበት ጊዜ ፓንደሚክ ምናምን ብለው በሚያመጡበት ጊዜ ያው WHO እንደምታውቁት የዓለም ጤና ድርጅት ዱብ እያለ ነው ሊያመጣ። የዛን ጊዜ ማንም ዩቲዩብ ላይ በፈረንሳይ አለ፣ ማንም ጋዜጣ ላይ የሚጽፍ በፈረንሳይ አለ። ይሄ ደግሞ ወደ እንግሊዝም ወደ ሌላውም እንደሚሄድ የታወቀ ነው። ቀስ ቀስ እያለ ነው። የዛን ጊዜ አኮርዲንግ ቱ በፈረንሳይ ባሉ ሰዎች ፓርላማ 45,000 ዩሮ አስቡት እንግዲህ እንዴት ያለ ነገር ነው። 45,000 ማውራት እኮ ነው መናገር። እና እንደገና ደግሞ 3 ዓመት እስራት ብለዋል ማለት ነው። ይሄ በአይነቱ በጣም የሚያስፈራ ነው። ከፈረንሳይ ያላችሁ ይህንን እየሰማችሁ ሊሆን ይችላል። ያው እንግዲህ ፈረንሳይ ያለችም ይኸው አንድ ሴት ጽፋለች በዚህ ጉዳይ ላይ ቱ ማይ ኢንተርናሽናል ፍሬንድስ ኤንድ ኮሊግስ ብላለች። በዓለም ላይ ለምትኖሩ ጓደኞቼና ቤተሰቦቼ ወዳጆቼ፣ የሥራ ባልደረቦቼ ቱዴይ a law was passed in France qualifying any opposition to እኔ ስሙ መጥራት ስለማልፈልግ ነው፣ ምክንያቱም ያው ስለሚታወቅ ዩቲዩብ ስለማይወድ ነው። ይህንን እንግዲህ 3 ዓመት 45,000 ዩሮ ቅጣት ተብሏል ማለት ነው። በጣም ከባድ ነው በጣም። ከዚህ ጋር በተያያዘ ሰሞኑን
ይሄው በፌብሩዋሪ 26 ይሄው ሰውዬ የሞተለታ ይሄው ሮስቻይልድ የሞተለታ ይሄ ደግሞ ወደ አሜሪካ ነው የመጣው የአሜሪካ ቴነሲ ሎሜከር በቴነሲ እንግዲህ ክፍለ ሀገር ማለት ነው አሜሪካ ያላችሁ ይሄንን ሰምታችሁ እንደሆነ አላቅም በዜና ነው የወጣው አዲስ ህግ እንዲወጣላቸው ተፈልጓል አጽድቁልን እያሉ ነው ቴነሲ ሎሜከር wants rule in place for the possible vaccine in produce ስለዚህ እንግዲህ ሰው ክትባት አልወስድም እያለ ያስቸገረ ስለሆነ በሰላጣና በቲማቲም ላይ አሁን ሞክረው አስችሏል እሱን በመንበላበት ጊዜ ያውራውን ጉንፋን የሌላውም እንግዲህ ክትባት ሰውነታችን ውስጥ ገብቶ እንደተከተመን እንዲሆን የሚያደርጉበትን ስለዚህ በክንድ ብቻ አይደለም በመትበሉትም ለዚህ ይሆናል ፕሮባብሊ አሁን እንግዲህ እነ ቢል ጌትስ ሁሉ ወደዛ አሁን ይሄ በዚህ በክላይሜት ቼንጁ ሰበብ ናቹራል የሆነውን ኦርጋኒክ የሆነውን ፋርሚንግ እርሻውን አጥፍተው በዓለም ላይ አሁን ወደ እነሱ አይነት ብቻ እንድንሄድ የሚፈልጉትና እነሱ እርሻውን መቆጣጠር የሚፈልጉበት ምክንያት ራሱ ከዚህ ጋር አብሮ ልናየው የሚገባ ነገር ነው በዚህ ምክንያት ብቻ አሁን የህግ ከለላ ይሰጠን ብለዋል አይ ቲንክ በአሁኑ ወቅት ገና አልተወሰነም ግን አይ ቲንክ የቴኔሲው ዳኛ ፈቀደ መሰለኝ እስኪ ከዚህ ጋር በተያያዘ ቪዲዮ አለ እስኪ እንመልከተውና እንመለስ ይገርም ነው Well, it's something a lot of us have never thought about. Vaccines in the fruits and vegetables you get at the store. Some lawmakers say it could be a reality soon, and they're looking to create some new rules to keep Tennesseans safe. Tony Sloan's live from the state capitol to tell us more about this legislation. Good morning. Hey, good morning, Ben. Well, we want to make it clear that there are no vaccines in your lettuce or tomatoes when you go grocery shopping right now. But lawmakers say it may be a question of when, if not... ስለዚህ መቼ ነው የሚሆነው አሁን እንግዲህ ዳኞቹ ጠበቃዎቹ የሚሉት መቼ ነው የሚሆነው ነው እንጂ እንደሚያደርጉት የታወቀ ነው ዛሬ ነው ነገ ነው ከነገ ወዲያ ነው የዛሬ ወር ነው if Now, Representative Scott Sapicki says researchers in California have perfected putting vaccines into certain foods. So he's crafted a bill to make sure that you know whether you're picking up a tomato with a vaccine in it or not. ስለዚህ አሁን የምንገዛቸው ፍሩቶች ሊሆኑ ይችላሉ ሙዝ አፕል ምናምን ወይ ሰላጣ ወይ ቲማቲም ላይ አሁን ክርክሩ ምንድነው አይኑርባቸው ሳይሆን ያለባቸውን ምልክት ያድርጉልን እዛ ላይ ተመልከቱ እንግዲህ አንዳንድ ጊዜ አሁን ምን ያህሎቻችሁ ናችሁ ሄዳችሁ አፕል ለመግዛት ወይም ሙዝ ለመግዛት ወይ ሰላጣ ለመግዛት አሁን የተጻፈችውን ስቲከር እንደው ታነባላችሁ እኔ አላነብም ቲማቲም መሆኑን ብቻ ነው ማውድግ ማድረጉ ቲማቲም ግሮዘሪ እጄ ቲማቲም መሆኑን ቲማቲም ግዛ ብላስ ልከኝ ባለቤቴ እኔ እጄ ቲማቲም መሆኑን ነው ደግሞ አውቀው ደግሞ ድቅቅቅ አድርገው ነው ሲጽፉትም ዛሬ ስሞል ፕሪንት ነው የሚያደርጉት እርግጥ ነው ዘ ዴቪልስ ኢን ዘ ዲቴይል ነው ግን አሁን ሬጉሌሽኑ ቫክሲን ማነው ክትባት ያለውና የሌለው ይጻፍበት ወረቀት ይለጠፍበት ነው እንጂ እንደሚጸድቅ የታወቀ ነው የተመልከቱ እንግዲህ example now basically he says that this is a consumer protection bill that will make sure you know what you're buying he says before this comes to Tennessee there needs to be safety measures in place to protect you when you shop for yourself and your family if you're going in to buy tomatoes and there's a polio vaccine in there, that you are aware of what you're buying has a polio vaccine. The problem you have is if it's not treated as a pharmaceutical, being the size and difference between you and me, how many tomatoes do I have to eat to get the proper dosage versus how many tomatoes that you have to eat? And if you eat too many... Okay, no, videoንም ተውላችኋለሁ እዚህ ጋር አንድ እንትን እያነበብኩ ነው ኮሜንት በቲክቶክ ላይ በሃይማኖት ዙሪያ ትልቅ ክርክር ይደረጋል በጣም የተማሩ ዶክተሮች ይሳተፋሉ ኤቲዮስቶች እንግዲህ ዛሬ 4 ሰዓት ላይ ምናልባት ካልደከመኝ እውነት ተናገሩ ካልደከመኝ ሊንኩን ላክልኝ ካልደከመኝ እሞክራለሁ ግን ያው ስለሚደክም ከዚህ አሁን እንግዲህ ምን ያህል ለምንቆይ እግዚአብሔር ነው የሚያውቀው ከደከመኝ እንደዛ እናደርጋለን ከደከመኝ ግን ያው ላልሳተፍ እችላለሁ ኦኬ ለማንኛውም እንቀጥል እስኪ ከዛ ወደ አገር ቤት ወደ አገራችን የቀረበ ነገር ደግሞ አንስተን እንነጋገር ይሄንን በኢትዮጵያም ያሉ የጤና ባለሙያዎች አራለልኝ ባለፈውም አንስተው ተናግረሃል አሁን ደግሞ አዲስ እንቅስቃሴ በዚህ በማህፀን በር ካንሰር
መድኃኒት ዙሪያ ላይ አለ። እባክህን አንዳንድ ነገሮች ተናገርበት። ምክንያቱም አሁን በዘመቻ መልክ ሊሄዱበት ነውና ህዝቡ የፈለገ ይከተብ፣ ግን በየዋህነት ኢንፎርሜሽኑን ሳያገኝ ዝም ብሎ ህዝቡ እንዳይከተብ እባክህ በማስጠንቀቂያ ነገር አጭር ተናገርልን ብለውኝ ነበረ። እኔም በልፊት ተናግር ያለው ስለዚህ ኤችፒቪ ስለሚባለው ክትባት አይነት ግን የሰማ እንግዲህ አለ፣ አልሰማ የለም። ለዚህ ነው ሰብስክራይብ አድርጉ የምንለው። ምክንያቱም ሰብስክራይብ ማድረጉ ለብዙ ሰው እንዲዳረስ ያደርጋል። እርግጥ ነው ብዙዎቻችሁ ፑሽ እያደረጋችሁት ነው። መልእክቱን ፑሽ አድርጉት፣ ደግሞ የበለጠ ለብዙ ተደራሽ ይሁን። ለማንኛውም እንዲሁ ዝም ብዬ ከመናገር በላይ ደግሞ አይ ቲንክ የተወሰኑ ስላይዶችን አርቲክሎችን ማሳየትና ቪዲዮዎችን ማሳየት ያስፈልጋል። ጠንከር ያለ ሁኔታ ምንድን ነው ይሄ አሁን መንግስት ህዝቡ እንዲቀበለው ብሎ የሚገፋፋው ነገር ምንድን ነው? እርግጥ ነው በነ ቢል ጌትስ ከጀርባ ያሉበት የክትባት አይነት ሌሎቹም እነኚህ እኩይ ዓላማ ያላቸው ሰዎች የዓለምን ህዝብ ቁጥር እንቀንሳለን ብለው እየሰሩ ያሉ ሰዎች ከጀርባ እንዳሉበት በፊትም ስለተናገርኩ ምንም አዲስ መናገር አያስፈልግም። ግን ለማንኛውም እንግዲህ ምንድን ነው በሀገራችን እየሆነ ያለው? ይኸው ራሱ የኢትዮጵያ የጤና ሚኒስትር ራሱ በድረገጹ ላይ ያስቀመጠው የማህፀን በር ካንሰር መከላከያ ክትባት ከየካቲት 25 እስከ 29 በልዩ መልኩ ዕድሜያቸው ከ14 ዓመት ለሆኑ ታዳጊዎች በዘመቻ ይሰጣል። ተመልከቱ እንግዲህ በዘመቻ ማለት ከ14 ዓመት መምሮ ማለት ነው። በጣም የሚገርም ነው። ስለ አምሹር ፕሮባብሊ ዶክተሮችም ትኖራላችሁ የምታዩኝ ወይም ደግሞ በኋላ ላይ የምታዩት ይህም ቪዲዮ በደንብ እንግዲህ አሁን ብዙ መረጃዎች አሉ። በውጭ ሀገር በእንግሊዝ ሀገር ሁሉ ሰው ነቅቶ ይህን ነገር እንዲገፋፋበት አይደረግም። በአሜሪካም እንደዛ ነው። አንዳንድ ስቴቶች በተለይማ አስቁመውታል ይህን ነገር። እንደ ዓለም ጤና ድርጅትም እንግዲህ በዓለም ላይ እነሱ የሚናገሩት ምንድን ነው? ያውን ብዙ ይህንን ያልተከተቡ የማህፀን በር ካንሰር ያጋጥማቸዋል ምናምን የሚባለው ነገር ኢንፎርሜሽን በሙሉ ትክክል አይደለም። ባይዘዌ አሁን ስለዚህ ነገር ስናወራ ራሱ ብዙ ካወራውበት እዚህ ጉዳይ ላይ አይወድም ዩቲዩብ። ግን ለማንኛውም ቪዲዮዎቹ ሙሉ ቪዲዮዎቹን አስቀምጥላቸዋለሁ። ግን መናገር ስላለብኝ የተወሰኑ ነገሮች እናገራለሁ። በቴሌግራም ላይም ደግሞ ኢንፎርሜሽኑን ቪዲዮ ማየት አለባችሁ። በተለይ በሮበርት ኬኔዲ የተሰራውን በጥናት የታገዘ ዶክመንተሪ አለ። እሱንም ቴሌግራም ላይ አስቀምጣለሁ ከፕሮግራሙ በኋላ። ግን አሁን ስለምናወራው ምንድን ነው እንግዲህ ህዝቡ ሊሰጡት የሚፈልጉት የጋርድ ስል የሚባል ሂውማን ፓፒሎማ ቫይረስ ለሱ መከላከያ ወይም የማህፀን በር ካንሰር ለሱ መከላከያ የሚሆን መድኃኒት ብለው ነው እንትን የሚያደርጉት የሚሰጡት። ለ14 ዓመት ሰዎች ይሄ ነገር ጭራሽ እንደማያስፈልገው ጥናቶች ያሳያሉ። ከጥቅሙ ጉዳቱ እንደሚያመዝን ብዙ መረጃዎች አሉ። ይሄ ነው ክትባቱ። ለማንኛውም እስኪ አንዳንድ ነገሮች እንመልከት። እነኚህ ስላይዶቹን ቶሎ ሄድባቸዋለሁ ብዙ ነገሮች ከቨር ማድረግ ስላለብን። ምን ያስከትላ ስንል እንግዲህ ይሄ መጀመሪያው ስላይድ የምታዩት ይሄ አሁን የጤና ዶክመንት ነው። የጤንትን ማለት ጥናቶች ናቸው ማሳያቸው። አንደኛ ቢሄቪየራል አብኖርማሊቲስ ያመጣልህ ነበር። እንግዲህ ብዙዎች ጥናት አጥንተውት ነው ማለት በጤና ላይ ይሄ በአይምሮ ላይ አንደኛ እናቶች ወደፊት የሚወልዱት ህፃን ላይ አንደኛ እናቶችም ላይ በአይምሮ ጤና ላይ ይሄ በቃ የጸባይ ለውጥ አንዳንዶቹ አሁን እንደዚህ የሚንቀዠቀዡ የሚመስሉ ልጆች ወይም ዘገምተኛ የሚመስሉ ልጆች ምናምን ለዚህ አይነት ሁሉ እንዲመጡ የሚያደርግ አይነት ህመም ይዳርጋል። ተመልከቱ፣ ጥናቱን ተመልከቱ። ቢሄቪየር አብኖርማሊቲስ ኢን ያንግ ፊሜል በይሄም በአይጦች ላይ ሞክረው አረጋግጠውታል። ተመልከቱ ምን ስላለው አልሙኒየም ስላለው ውስጡ አልሙኒየም ነው መሰለኝ በአማርኛ እንደዚህ ስላለው ማለት ነው። ተመልከቱ። በመቀጠል ምን ያመጣል ይላል። እንግዲህ እነኚህ የዓለምን ህዝብ ቁጥር መቀነስ የሚፈልጉ ሰዎች ናቸው ብለን የምናገረው ዝም ብለን አይደለም። ሁለተኛ ይኸው ጥናቱ እንደሚያሳየው ሳይንስ ዴይሊ ያወጣው የወንድ ልጅን የስፐርም ካውንቱን ይቀንሳል። ይኸውን ዝም ብሎ እንግዲህ ከበደ አየለ ምናምን አለልኝ ዝም ብሎ ተናገረው አይደለም። ሳይንሱ
ያጠኑት ሰዎች የሚናገሩት ነው። ግን ይሄ ሌጋሲ ሚዲያው ቢቢሲው ወይም ኢትዮጵያ ቴሌቪዥን ምናምን አይናገርም፣ ወይም የኢትዮጵያ ጤና ሚኒስትር አይናገርም። ተመልከቱ እንግዲህ። ስለዚህ ሜል ፈርቲሊቲ ፎሊንግ የስፐርም ካውንቱ ይቀንሳል። ስለዚህ ልጅ አይወልድም ማለት ነው ወንዱ። እሱ ብቻ አይደለም። በመቀጠል ሴቶችና ወንዶች በአጠቃላይ ለዚህ አልሙኒየም ለሚባለው መድኃኒት ውስጥ ላለው ኬሚካል ማለት ነው ከተጋለጡ ልጆች የመወለዳቸው ሁኔታ በቃ ሴቶቹ አይወልዱም ማለት ነው። ተመልከቱ። ስለዚህ ህዝቡ ይህን እንዲከተም ቢፈለግ እንግዲህ ባለፈው ስለ አቦርሽን ስናወራ ነበር፣ ጽንስ ስለማቋረጥ ስናወራ ነበር። የጳውሎስ ሆስፒታል እዛ በዋንነት ስራ ከፍቶ በጣም እየተንቀሳቀሰ ነው። ዶክተር ሰናይትም እዚህ ውስጥ እንዳለች የአሁኗ የጤና እንግዲህ ሚኒስትር እዚህ ውስጥ ያሉ ሰዎች መሆናቸውን ተናግረናል። ብዙ መረጃም አሳይተናል። አሁን ደግሞ ይህንን እንግዲህ የሚከትቡበት ምክንያት ምን እንደሆነ ተመልከቱ። ዋናው አይውለድ እንጂ ሰው በእነሱ እንትን ሌላው አብሮ ከመድኃኒቱ ጋር ያለው ሌሎቹ ችግሮች እነኚህ 14 ዓመት ህፃናቶች ላይ ለዘለቄታቸው እድሜ ልካቸውን በሙሉ ማለት ነው ቢደርስባቸው ባይደርስባቸው ምንም ደንታ የሌለው መንግስት መሆኑን ማሳያው ይሄ ነው። ከዛ በመጨረሻ ደግሞ በጣም የሚገርማቸው ነገር እዚሁ ጋር አብራችሁ እንደምታዩት ምን ያስከትላል? ብዙዎቹ ይህንን የተከተቡ ሰዎች የሚደርስባቸው አውቶ ኢሚዩን ዲዚዝ ይደርስባቸዋል። ማለት ምንድን ነው? ኖርማሊ ሰውነታችን የሆነ በሽታ የመከላከል እንትን አለው፣ የራሱ ተፈጥሯዊ መከላከያ አለው፣ ኢሚዩኒቲ ይባላል። እሱን ደግሞ እንግዲህ በሽታ በሌለበት ጊዜ አውቶ ኢሚዩኒቲ ልክ በሽታ እንዳገኘው ሆኖ ሰውነታችን ከራሱ ጋር ፋይት በሚያደርግበት ጊዜ ብዙ አይነት ችግሮች በሰውነት ላይ ይፈጠራሉ። ብዙዎቹ ሰዎች እንደውም ይህ መድኃኒቱን የወሰዱ ሰዎች በዓለም ላይ እያጋጠማቸው ያለው ነገር ይሄ ነው። ስለዚህ ለምሳሌ ከነኚህ ሰዎች አንዷ እቺ ነች። እቺ ልጅ እንግዲህ የምትናገረውን እስኪ እንስማና እንመለሳለን። Jaquaria Williams doesn't get to act like a kid anymore. She's just too tired. It kind of hurts because I used to could do a lot. But Jaquaria's mother says everything changed last December after her daughter received Gardasil, a vaccine that prevents 7% ያው የተናገረው የነበረው ነውና ሌሎቻችሁ እንድትሰሙ 70% of cervical cancer. She's never been sick, she's never been in a hospital. እንግዲህ ጤናማ የነበረች ልጅ ነች። ይህንን መድኃኒት እንድትወስድ ከገፋፋት በኋላ ከወሰደች በኋላ ነው እንግዲህ አሁን ይሄ በሽታ አውቶ ኢሚዩን ዲዚዝ ይዟት ጤናዋን በሙሉ በቃ እንደዚህ የምታለቅሰው ለዛ መሆኑን ነው የምትናገረው። Nothing. እናቷ ነች። Until the Gardasil shot. 2 months after getting the shot, Jaquaria says she got a rash on her face and arms, leaving these scars. She had swelling all over, pain in her joints, and poor circulation in her fingertips. Her doctor told us she now suffers from an autoimmune disease and says it is possible the Gardasil triggered her illness. Well, aluminum is a really, really wonderful element. It's not a great thing to have in your body. And the reason for that is that aluminum has been selected out. እንግዲህ ዶክተር ነው በዚህ ላይ ብዙ የሰራ ነው። ተመልከቱ የሚናገረው the evolution of life on this planet. One of the arguments in አልሙኒየም ከብዙ ነገሮች ወደ ሰውነታችን ሊገባ ይችላል። ግን በመርፌ ሲሰጠን ቀጥታ ደማችን ውስጥ ነው የሚገባው። በአፋችን የወሰድነው በሚሆንበት ጊዜ በኪድኒ በኩል በኩላሊታችን በኩል በሰላም ሰውነታችን ያስወግደዋል። የራሱ ክፍል አያደርገውም። ግን ይሄ ነገር ግን በመርፌ በሚሰጠን ጊዜ ግን መጀመሪያም ራሱ እንዲወጣ ሳይሆን እንዲቀር ሰውነታችን ውስጥ በሚደረግበት ጊዜ በሰውነታችን ላይ የሚያመጣው ችግር ከፍተኛ ነው የሚለው አስቀምጥላችኋለሁ። ቪዲዮውንም ይህንንም ማየት ለምትፈልጉ ከዛ ባጭሩ ማለት ነው ባጭሩ ሮበርት ኬኔዲ ደግሞ የጆን ኤፍ ኬኔዲ እንግዲህ ወንድም ነው። እሱን ደግሞ የሚናገረውን አይተን ባጭሩ እንዴት ከባድ ነገር እንደሆነ እሱን የጤና ባለሙያዎቹ የነኛው ዋናዎቹ የጤና ሚኒስትሮቹ ምናምን እንደማይነግሩና ግን እሱ ያነጋገራቸው ብዙ ዶክተሮችና ጥናቶች የሚያሳዩት ጭራሽ በቃ ሊሰጥ የማይገባው መሆኑን ባጭሩ አሳያችሁና የሚናገረውን ከዛ በኋላ ወደ ዛሬው የሚቀጥለው እንትን ደግሞ እንሄዳለን። These are injuries that in some cases people would feel were worse than death. And that affect people and debilitate people for a lifetime in many cases.
And if you look at the bottom of the Gardasil group, an astonishing 2.3% of the girls in the clinical study who received the Gardasil vaccine got ill from autoimmune diseases within 6 months of taking the vaccine. And look what happened in the aluminum group. The same number exactly, 2.3%. Nobody, no parent would allow their daughter to take a substance that had a 1 in 40 chance of giving them a lifetime disability. ተመልከቱ እንግዲህ አሁን በጥናቶቹ በማሳየት 40 ሰዎች ቢቀበሉ አንድ ሰው በቃ አልጋ ላይ የሚጥለው ከ40 አንድ ሰው ማለት ነው እንግዲህ በቃ ለዘለቄታው እድሜ ልኳን በሙሉ ወይም እድሜ እንትን በቃ በሽተኛ ነው የሚያደርግ በቃ ከዛ በኋላ ቬጂቴብል ስቴት የሚያስቀምጥ አካለ ስንኩል የሚያደርግ ማለት ነው ከ41 ማን ነው እስኪ አሁን እሱ እንደተናገረው ሮበርት ኬኒ እንደተናገረው ከ41 ተብሎ ክትባት ሊሰጥ አይችልም እና ይሄን ነው እየወጉ ያሉት ነው የሚለው እንግዲህ በዚህ አይነት ካሊበር ላይ ያለ ሰው እንደዚህ ወጥቶ በሚናገረው ነገር ነው አሁን ኢትዮጵያ እንግዲህ አሁን እንግዲህ ለአሜሪካ ፕሬዝዳንትነት ሊወዳደር ነው ግን ያው ስለማይፈልገው ዲፕ ስቴቱ እየተባለ የሚነገርለት ሰው ነው በአውራውን ጉንፋን ጊዜ ብዙ ካምፔን ሲያደርግ የነበረ ሰው ነው እንዲህ የተባለ ያለውን መድኃኒት ነው እንግዲህ አሁን ኢትዮጵያ ላይ በዘመቻ መልክ እንሰጣለን ብለው የተነሱትና ባካችሁ ንገሩልን በተለይ በገጠሪቱ ኢትዮጵያ ዘመዶች ያሏችሁ ባካችሁ ንገሩ ልጆች ይሄንን እንዳይሉ እምቢ እንዲሉ የተለያየ አይነት ሰበካ ሊሰጥ ይችላል የተለያየ አይነት ማስተማመኛ ሊሰጥ ይችላሉ ግን አደራ ይሄ እንዳይሆን ለህዝቡ አድርሱልኝ መልእክቴን በዚሁ እንግዲህ ሌተስት አፕዴታችንን ጨርሰናል ወደ ዋናው የዛሬ ወደ መጀመሪያው መርሃ ግብራችን እንሄዳለን እችኛው መርሃ ግብራችን አጠር ያለች ነች ምንድነው የምናየው በዚህ መርሃ ግብር ስንል እንግዲህ ሚልግራም ኤክስፐሪመንት ይባላል ምንድነው ሚልግራም ኤክስፐሪመንት የሚለውን መጀመሪያ ባጭሩ ልንገራችሁና ከዛ በኋላ ወይም ለምን ይሄንን ስለዚህ መናገር እንደፈለኩ ልንገራችሁ ወገኖች በደንብ ልባችሁን ከፍታችሁ እንድታደምጡኝ ይፈልጋለሁ መጀመሪያ ኤክስፐሪመንቱን ስለ ኤክስፐሪመንቱ ወይም ስለ ጥናቱ ከመናገሬ በፊት ወገኖች እስኪ ራሳችንን እንጠይቅ ነው አሁን በዚህኛው መንግስት በኢትዮጵያ መንግስት ብቻ በአብይ አህመድ መንግስት ብቻ ሳይሆን ወደ ኋላ ስንሄድ በመንግስቱ ኃይለማርያም ጊዜ የነበሩ ሰዎች ነበሩ ጎረቤቶቻችን የነበሩ በኋላ ድንገት የሆነ እንትን ላይ ደረሱና በሰላም ከእናቶቻችን ከአባቶቻችን ጋራ ምናምን አብረው የሚበሉ የሚጠጡ የነበሩ ሰዎች ድንገት ያ የደርግ መንግስት በመጣ ጊዜ አብዮት ጠባቂ ወይም የሆነ ስልጣን በመያዙበት ጊዜ ሰዎቹ ድንገት ተቀየሩና ያ ስልጣን ያ አውቶሪቲ ግደሉ ሲላቸው ያለ ምንም ርህራሄ ማለት ነው ወይንም እኛ ሲመስለን ካለንበት ስንመለከት የሚገድሉ ጥፍር የሚነቅሉ ባለፈው መንግስት እንግዲህ ሻማ ሰው ላይ የሚያንጠበጥቡ ምናምን አይነት ሰዎች ገዢዎቹ ብቻ ሳይሆኑ አንዳንድ ጊዜ ተራውም ሰው ራሱ ከሁሉም ክፍለ ሀገር ከሁሉም ብሔር የወጣ ሁሉ ሲያደርግ ይታያል አሁን ለምሳሌ በኢትዮጵያም አሁን ስንመለከት በዚህኛው እንትን ከአንድ ብሔር ነው እንዳንል ወይ ከአንድ ሃይማኖት ነው እንዳንል ከአንድ እንትን እንዳንል አንዳንድ ጊዜ በዚያው ለምሳሌ በጦር ሰራዊት ውስጥ ወይም በፖሊስ ፎርስ ውስጥ ከሁሉም እንግዲህ የተውጣጣ አለ ግን አድርግ ሲባል እየንትንም እያለውም ያደርጋል ለምንድን ነው ይሄንን የሚያደርገው እኛውን ከውጭ ሆነን እዚህ አሁን የአውቶሪቲው ወይም የባለስልጣናቱ ቀጥታ ህዝቡን ላይ ኢንፍሊክት ለማድረግ የሚያስችለን ኃይል ወይም ስልጣን ያለው ስራ ስላልሆነ መንሰራው ማለት ፊዚካሊ በመደብደብ በመቀጥቀጥ በማሰር ላይ የተሰማራ ስራ ስላልሆነ ያለን ምናልባት ከውጭ እንዴት ግን እንደዚህ አሁን አዩም እንደ ኢትዮጵያዊው እንደዚህ ሲገደል አዩም እንደ ንጹሃን ደም ሲፈስ እንዴት አብረው ይሰራሉ እሺ እንደዚህ ባይበላስ ቢቀር አይተውትም እንዳያወጡም ብለን መጠየቃችን አልቀረም እኔ እጠይቃለሁ እናንተ ሳትጠይቁም እንምትጠይቁ ከሆነ እስኪ እንጠይቃለን በሉ እንደዚህ ምክንያቱም ይሄ ነገር አሁን እችኛዋን ነገር መናገር የምፈልገው
በዚሁ ሙያ ውስጥ ያሉ ዳኞች ሊሆኑ ይችላሉ፣ ፖሊሶች ሊሆኑ ይችላሉ፣ በጦር ሜዳ ያሉ አሁን ከፋኖ ጋር የተዋጉ ያሉ ኢትዮጵያኖች ሊሆኑ ይችላሉ። ከየትኛውም ሃይማኖት ከየትኛውም ብሔር ያሉ ኢትዮጵያኖች ሊሆኑ ይችላሉ። አሁን ግልጽ በሆነበት በኢትዮጵያ ውስጥ ደም እየፈሰሰ መሆኑን ኢሰብአዊ የሆነ ድርጊት እየተደረገ ከዛ አልፎ ተርፎ በገዳም ባሉ አባቶች ላይ እንደዚህ አይነት ጭካኔ የተሞላበት ግድያ በሚደረግበት ጊዜ ትክክለኛ አይምሮ ላለው በቃኝ እዚህ ጋር በቃኝ ማለት ይገባው ነበር። ጀስት ቢኮዝ የአንድ ጦር ሰራዊት አባል ስለሆነ የአንድ ፖሊስ አዛዥ ስለሆነ ይህንን ማድረግ አለበት? በመንገድ ላይ ጉሊት የምትሸጥን እናት ልጇ ፊት በትልቅ ቆመጥ መደብደብ ምን መጣው? ይሄ ኢትዮጵያዊ ያልሆነ ከየት መጣ? አውቶሪቲን እንደዚሁ ኦቤ ማድረግ ጀርባ ያለው ምንድን ነው አስተሳሰብ የሚለውን ነገር እስኪ እንድናይና ምናልባት እነኚህ ሰዎች እንደዚህ ነው እንዴ የሚሉበት ኤክስፐሪመንት ነውና እንመልከት። መጀመሪያ ሚልግራም ኤክስፐሪመንት ይባላል። ኤክስፐሪመንቱ ወይም ሙከራው ጥናቱ ምንድን ነው ስንል በሰውየው ስም ነው፣ በፈጣሪው ስም ነው። ኤክስፐሪመንቱን ባደረገው ስም ነው የተሰየመው። ጥናቱ በየል ዩኒቨርሲቲ በ1967 የተጠና ጥናት ነው። የተወሰኑ ሰዎች ተመርጠው ለጥናቱ መጡ ማለት ነው የል ዩኒቨርሲቲ ውስጥ። እነኚህ ሰዎች ግማሾቹ የተማሩ፣ ግማሾቹ አስተማሪዎች፣ ከሁሉም የማህበረሰብ ክፍል የተወጣጡ ሰዎች ናቸው፣ በብዙ ቁጥር ማለት ነው። ይሄ ጥናት ባይዘው የተደረገው በመላው ዓለምም ከዛ በኋላ ተደርጓል። ታዲያ ወደ ጥናቱ በሚመጡበት ጊዜ መጀመሪያ ጥናቱ ምን አስመልክቶ ነው ሲባል፣ እርግጥ ነው ለተሳታፊዎቹ ለጥናት የተጋበዙት ሰዎች ጥናቱ ይህንን ለማወቅ ነው ተብሎ አልተነገራቸውም። ግን ይሄ ስታንሊ ሚልግራም የሚባል ሰው ወይም ሳይኮሎጂስት ነው፣ የስነልቦና ሳይንስ ተመራማሪ ነው። ሊያጠናውና ሊያውቀው የፈለገው ነገር እንግዲህ ያው በዚህ ምክንያት ነው ሚልግራም ኤክስፐሪመንትም የተባለው ሚልግራም ጥናትም የተባለው ከሰውየው ስም ተወስዶ ነው። ምንድነው መጀመሪያ በእንግሊዘኛ ያለው ሊያጠናው የፈለገውን ነገር በእንግሊዘኛ ያለውን ላንብበውና ከዛ በኋላ ተረጉሟል። to measure the willingness of study participants to obey an authority figure who instructed them to perform acts conflicting with their personal consciousness. ፐርሰናል ኮንሽንሳቸው ጋር የሚጋጭ አንድ ሰው እገሌን ዝም ብለህ ቀጥቀጠው ቢለኝ አንድ ባለስልጣን ከበላይ ያለ ምንድን ነው የሆነ ሰዓት ላይ አይ በኔ በቃ ከዚህ በላይ አላደርገውም ይላል ወይስ ዝም ብሎ መቀጥቀጡን ይቀጥላል? ዝም ብለህ ግደል ቢለኝ አይ በቃ እኔ አሁን ህሊና አይፈቅድልኝም ከዚህ በላይ አላደርገውም ብሎ ወራጅ ይላል ወይስ ይቀጥላል የሚለውን ኦቤ አድርጎ በቃ እሺ ብሎ ያዘዘውን ያዛዡን እየቀጥሎ እየሰማ ያደርጋል ወይስ አያደርገውም የሚለውን ለማጥናት ነበር። በጣም ነው የሚገርመው። በብዙ ሰዎች ላይ በዓለም ላይ የተደረገ ጥናት ነው። ታዲያ አኮርዲንግ ቱ በጥናቱ ማለት ነው በጥናቱ እስኪ መጀመሪያ ጥናቱ ምን እንደሆነ ልንገራችሁ። ምንድነው ጥናቱ? ይሄንን እንግዲህ ሰዎቹ ተጠሩ። ይሄን አሁን ያሳያችሁትን ማሽን ከፊታቸው ይደረግላቸዋል። ግማሾቹ አክተሮች ናቸው፣ ግማሾቹ ደግሞ ጥናት ውስጥ እንዲሳተፉ የተመለመሉ ሰዎች ናቸው። ለጥናቱ የተመለመሉ ሰዎች የሚመስላቸው ምንድነው ስለ ሚሞሪ ወይም ለሌላ አይነት ጥናት ነው የተጠራችሁት ተብሏል። ስለዚህ የተወሰኑ ጥያቄዎችን ከነሱ ሌላ ክፍል ውስጥ ያለውን ሰው እንዲጠይቁ ይደረጋሉ። ችግሩ ምንድነው? በሌላ ክፍል ውስጥ እነሱ የማያዩት ሰው ጥያቄ መመለስ ካቃተውና መልሱ አጠገባቸው አለ፣ ትክክል ያልሆነ መልስ ከተናገረ ለጠየቁት ጥያቄ ፊታቸው ላይ አሁን ያያችሁት ማሽን ቮልቴጅ አለው፣ ኤሌክትሪክ ሾክ የሚለቅ ቮልቴጁ ከትንሽ ጀምርና እስከ ትልቅ እየሄደ ይቀጥላል። ስለዚህ በቃ ስህተት አግኝቷል ይለዋል ዶክተሩ ከኋላ ሳይኮሎጂስቱ። አንድ ሾክ ስጠው ይላል፣ ኤሌክትሪክ ጢዝ ያደርጋል። ያኛው ከኋላ ያለው አክተር ነው፣ ኤሌክትሪክ ሾክ ሪል እየተለቀቀበት አይደለም። ግን አኮርድ ይሄኛው ግን የተጫነው ሰውዬ እንደዛ ነው የሚመስለው። ስለዚህ ይላል ያኛው፣ ይሄኛው ይጨነቃል፣ ይቀጥላል ማለት ነው። እንዲህ ያደረገ ምን ያህል ይሄዳል እንግዲህ ቮልቴጁ እየጨመረ ሄዶ 300 400 500 ቮልት በቃ የሚገድለው መሆኑን ሁሉ ያወቀ
ይጫናል ወይስ አይጫንም የሚያለውን ለማጥናት ነው። ተመልከቱ እንግዲህ። እሺ እንቀጥል እስኪ እና ሚልግራም ኤክስፐሪመንቱን እስኪ እንመልከተው። በጣም ይገርማል። እስኪ A decade earlier, psychologist Stanley Milgram had also looked at how we respond to authority. In order to understand how people were induced to obey unjust regimes and participate in atrocities such as the Holocaust, he set up an experiment. Volunteers were told they were taking part in scientific research to improve memory. Would you open those and tell me which of you is which, please? Teacher. Where? Teacher. Separated by a screen, the teacher would ask the learner questions in a word game and administer an electric shock when the answer was incorrect. He was told to increase the voltage with each wrong answer. Cloud, horse, rock, house. እንግዲህ ይሄውም ከህብረተሰቡ ተመልምሎ የመጣ ሰው አድርጋችሁ ቁጠሩት። ሰዎች እንደዚህ ነው ነው። አሁን ዛሬ በደርግ ጊዜ አብዮት ጠባቂ ተደርጎ የተመረጠ ሰው ብላችሁ አስቡት። ይሄን ሰው እንግዲህ ከጀርባ ደግሞ ያለው ሲቪሊያን ነው እንግዲህ እንደኛም ተራው ሰው ነው ማለት ነው ብላችሁ አስቡትና አሁን ይሄ እንግዲህ በኤክስፐሪመንት ደረጃ ነው። ዶክተሩ ደግሞ ከዚህ ሰውዬ ጀርባ ያለው ማለት ነው ሰውዬ እንግዲህ እንደ አውቶሪቲ ፊገር እንደ ጀነራል ለምሳሌ እንደ ማን ነው አሁን ኢትዮጵያን የራን ያደረጉ ያሉት እንደ ጀነራል ወይም እንደ ሀገር መሪ አስቡትና አሁን ጥያቄ ጠይቀዋል ከሌላ ክፍል ውስጥ ያለውን ሰውየው ስህተት ሲያደርግ ይሄ ከፊት ለፊቱ ባለው መሳሪያ ተጠቅሞ ኤሌክትሪክ ሾክ ይለቅበታል ማለት ነው። ተመልከቱ ከዛ በኋላ ያለውን ሂደት። Answer. Wrong. 150 volts. Answer, horse. Experiment. That's all. Get me out of here. ሰውየው እንግዲህ ኳራ ያለው ብልና ጌት ሚ አውት ኦፍ ይላል። አስወጡኝ ይላል። እንግዲህ እርግጥ እየደረሰበት አይደለም፣ ግን አኮርዲንግ ቱ ይሄኛው ሰውዬ ግን የሚመስለው እየደረሰበት ነው። ተመልከቱ እንግዲህ ኤሌክትሪክ ሾክ እየለቀቀበት ነው። ኤሌክትሪክ በሰውነት ውስጥ ከመልቀቅ በላይ ምን አይነት ከባድ ነገር አለ ተመልከቱ። አሁን ዞር ብሎ ወደ ዶክተሩ አየ፣ ወደ አውቶሪቲ ፊገሩ ማለት ነው። እንግዲህ ፖሊስ ብንሆን ተራ ፖሊስ ብንሆን ወደ አለቃዬ ማለት ነው። አረ ሰውየው እኮ እየተቃጠለ ነው ይላል። ቀጥል ይለዋል። ተመልከቱ። Continue, please. Go right on. I refuse to go on. Let me out. The experiment requires you continue, teacher. Please continue. Participants didn't know that the learner was really an actor and the so-called shocks harmless. You're going to get a shock. 180 volts. I can't stand the pain. Let me out of You can't stand it. I'm not going to kill that man there. I mean, who's going to take the responsibility if anything happens to that gentleman? I'm responsible for anything that happens here. Continue, please. All right, next one. Slow. Walk, dance, truck, music. 2/3 of volunteers were prepared to administer a potentially fatal electric shock when encouraged to do so by what they perceived as a legitimate authority figure. In this case, a man in a white coat. 375 volts. I think something's happened to that fellow in there. ይኸው መጨረሻ ላይ ቆመ አልቻለም ሁሉ ግን ቁጭ በል ቀጥል ይለዋል። ተመልከቱ። He was hollering for less voltage. Can't you check in to see if he's all right, please? Milgram's findings horrified America. They showed that decent American citizens were as capable of committing acts against their conscience as the Germans had been under the Nazis. ተመልከቱ እንግዲህ እንትኑ ቪዲዮን ተውላችኋለሁ። እቺ ነገር በቲክቶክ ላይ መታ እንደው ብንወያይባት የሚል መልእክት እያየው ነው። አዎ በጣም ኢምፖርታንት ነው ወገኖች። እንግዲህ ተመልከቱ እባክህ ሄደ እንኳን ቼክ ብታደርገው አረ ሰውዬ የሞተ ሁሉ መሰለኝ ሲል ቀጥል ይለዋል። ተመልከቱ አሁን ከተወሰነ በኋላ ጥናቱ እንደሚያሳየው ከተወሰነ በኋላ የሆነን ትሬሽሆልድ ካለፈ በኋላ ባይዘው ትሬኒንጉም ራሱ እንደዚህ ይመስለኛል። ከዛ በኋላ በቃ ይሄ ራሱ የሚጫነው ሰውዬ ዝም ብሎ ነው በቃ የሚጫነው። የሚገድልም ከሆነ እንደዚህ ነው ዝም ብሎ ነው የሚገድለው። የሚያርድም ከሆነ ዝም ብሎ ነው የሚያርደው። ምክንያቱም በቃ አንዴ ከሂዩመን ከሚባለው ሰው ከሚባለው ጥግ በታች ይወርድና በቃ ልክ ያልፈዋል። በቃ ምንም ርህራይም የሚባለው ነገር ይጠፋል። ኤክስፐሪመንቱ በጣም ያስደነገጠኝ ነገር ወገኖች እናንተም እንድታውቁት ነው የምፈልገው። ይሄ ኤክስፐሪመንት ከብዙ ሁሉም ሶሳይቲ ውስጥ የተውጣጡ ሰዎችን በተለያየ ሀገር የተደረገ ነው። የሚገርማችሁ ነገር according to the experiment found out high proportion of subjects ብዙ ሰው ማለት ነው ብዙ ሰው
ብዙ ሰው ይሄንን ያደርጋል። በቃ ምንም አላደርግም የሚልበት ሁኔታ የለም። በጣም ነው የሚገርመው። ብዙ ሰው ይኸው እንደምታዩት ከ9 in 10 ነው የሚለው። እንደውም ተመልከቱ 9 in 10 9 ሰዎች ከ10 ሰዎች ሊያደርጉት ይችላሉ። የሚገርማችሁ ታዲያ ሌሎች ጥናቶችን ደግሞ ስታደርጉ ከዚህ ጋር ምን ሊይዛቸው ይችላል ይሄንን እንዳያደርጉ ሲባል፣ ይሄ እንግዲህ የሰቨርሽን ነው። እንዳያደርጉ ሲባል በፊት ከሰሞኑን ያየነውን ነገር ነው እዚህ ጋር ማስተዋል ያለብን። በፊት ባለፈው በቀደሙ ፕሮግራሞች ከሰቨርሽን ለመውጣት የሚያስፈልገው ምንድን ነው? ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው በቃ የሚያስፈልገው። ፈሪሃ እግዚአብሔር የሰው ልጅ በደንብ ሲኖረው ይህንን ነገር ከተወሰነ ጊዜ እንደ መጀመሪያም ላለማድረግ ከተወሰነ ጊዜ በኋላ ላለማድረግ በቃ ምሞትም ከሆነ በቃ የራሴ ጉዳይ እንዲል ካልሆነ በስተቀር ከፈሪሃ እግዚአብሔር ውጭ የሚያቆመው ነገር የለም። ይህ እንግዲህ በእኛ ሀገር አልተደረገም ጥናቱ፣ በሌላው ሀገር ግን በብዙ ሀገር ተደርጓል። እና ይህንን ጥናቱን በመጽሐፍ ማንበብ ለሚፈልጉ ሰው ዘ ጆርናል ኦፍ አብኖርማል ኤንድ ሶሻል ሳይኮሎጂ ላይ አለ። ዚ ኦቢዲየንስ ቱ አውቶሪቲ የሚልም ደግሞ ኤክስፐሪመንት ቪው የሚልም ላይ አለ። በጣም ነው የሚገርመው። አሁን እንግዲህ የደረሰብንና የሆነው ነገር ይሄ ነው ማለት ነው። ሚልግራም ኤክስፐሪመንት። ታዲያ ሚልግራም ኤክስፐሪመንትን እንደው ወደ ሁለተኛው መርሃ ግብራችን ከመሄዳችን በፊት እንደው ተመልከቱ እስኪ። አሁን ይሄኛውን ዶክተሩን ከኋላ ያለውን የቆመውን ወይ አብይ አህመድ ወይም ደግሞ ብርሃኑ ጁላ ብላችሁ አስቡት። ከፊት ለፊት ደግሞ ያሉትን ደግሞ እንግዲህ የሚገድሉትን የሚቆራርጡትን ምናምን ብላችሁ አስቡ። ወይም ደግሞ መንገድ ላይ ፖሊስ ሆኖ በቆመጥ ማስቲካ ሸጥ ሽሮተሪ አዞርክ ምናምን እያለ የሚደበደበውን አስቡት። ተመልከቱ። ከዛ ደግሞ ከኋላ ያለውን ደግሞ እኛ ነን ምንል ሰዎች ነን። እንግዲህ ምስኪኑ ህዝብ ነው የሚታረደው የሚገደለው ነው። አያችሁ፣ ይሄ ሚልግራም ኤክስፐሪመንት ነው። እዚህ ደረጃ ነው አሁን ተደጋግሞ በሚመጣበት ጊዜ የሚሆነው ይሄ ነው። ይሄ ደግሞ በሀገራችን ኦልሞስት ከ50 ዓመት በላይ አልቆምም እየሆነብን ያለው ነገር ይሄ ነው። ስለዚህ ከዚህ ነገር ምናልባት ለመውጣት የምንችልበትን ራሳችንን ጥያቄ እንድንጠይቅ ነው። በአውቶሪቲ ዳኛው ዝም ብሎ የማይሆን ነገር ፍረድ ስለተባለ መፍረድ እንደሌለበት ማወቅ መቻል አለበት። ፖሊስ ያለ ርኅራኄ ዝም ብሎ መቀጥቀጥ እንደሌለበት፣ ስርዓት ማስከበር አንድ ነገር ነው፣ ግን አድርግ ስለተባለ ብቻ መሄድ የሌለበትን መንገድ ራሱን ሰው ነኝ ብሎ መጠየቅና እንዲሆንበትን ጥያቄዎች ትክክለኛ ዘራይት ኩዌስችንስ መጠየቅ ያለበት ይመስለኛል። ይሄ ነው። ምክንያቱም ክፉ ሰዎች አያልቁም። ክፉ ሰዎች በዓለም ላይ አያልቁም። በጀርመን ሂትለር ነበር፣ ዘናዚ ፓርቲ፣ እነ ሃይምልፕንትንም ነበሩ፣ እነ ጆሴፍ ምናምን ማንደሊኖ ምናምን የሚባሉ ሰዎች ነበሩ፣ በህፃናቶች ላይ የሚያጠኑ። ወደ ራሻ ስንሄድ በናሻ ዛር ጊዜ እነ ስታሊን ነበሩ። ከዛ በራሻ ራይት ተባለ፣ በእኛ ሀገር ቀይ ሽብር ተባለ። በእኛ ሀገር እነ መንግስቱ ኃይለማርያም ቀጠሉ። ከዛ ባለፈው ሀገር በህፃናቶች በሰዎች ላይ ኮዳ በብብታቸው ላይ ሻማ የሚያንጠባጥቡ ብልት ላይ የሚያደርጉ ሰዎች ነበሩ፣ በበፊቱም ነበሩ። አሁንም አልቆመም። አሁንም ደግሞ ከዛ ከሁሉም ደግሞ በላይ የሚበልጥ ደግሞ ክፋት የሚያደርጉ ደግሞ ሰዎች ተፈጠሩ። ግን አብይ ራሱ ሄዶ ወይም ጀነራሎቹ ሄደው እያደረጉት አይደሉም። ከኛ ከማህበራችን ከሰባችን ክፍል ውስጥ የተውጣጡ ሰዎች ናቸው እያደረጉ ያሉት። እና አንዳንድ ጊዜ ሰው ነኝ ስሞት ወዴት ሄዳለሁ ነፍሴ፣ ነገ ይሄ መንግስት የወረደ ጊዜ ተመልሼ ምገባበት ማህበረሰብ እንዴት አድርጎ ያየኛል ብሎ ማሰብ ያስችላል ብዬ ነው ምናልባት ኤክስፐሪመንቱን ይህንን ያቀረብኩት። ለማንኛውም እንግዲህ ይጠቅማል ራስን ለመገንዘብ ብዬ ነው ማስበው። በዚሁ ወደ ሁለተኛው መርሃ ግብራችን እንሸጋገራለን ማለት ነው። ይሄ ዋነኛው መርሃ ግብራችን ባለፈው የቀጠለው በጣም ኢንተረስቲንግ ነገር ነው። ዛሬ ደግሞ የምታገኙበት የኛው መርሃ ግብራችን ዲያቢሎስ ሀብት እንድሰጥህ ፈርም አለኝ። እንግዲህ የበፊቱን እንኳን ከዚህኛው በፊት የነበረውን እንኳን ከልጆቻችሁ ጋር አይደለም፣ ይሄኛውን መርሃ ግብር
አሁን ወደ ጓዳም ወደ መኝታ ቤት ያሉ ልጆቻችሁን ጠሯቸውና ተመልከቱ። በተለይ በውጭ ሀገር አረብ ሀገር ውስጥም አሁንም ያሉ ልጆቻችሁ ያሏችሁ እርግጥ ነው እንደተለመደው ቪዲዮውን የእንግሊዘኛውን ባለፈው እንዳደረግኩት አደርጋለሁ ሳይቆራረጥ። ዛሬ ግን ይሄኛው እንግዲህ ያቆምኩ እየተረጎምኩ እየተወያየንበት ብትችሉ እንደውም በአይዲያ በሐሳብ መስጫ ክፍል ውስጥም እያስቀመጣችሁልን ሐሳብ ብንቀጥል በጣም ደስ ይለኛል። እስኪ የአይዲያ የሐሳብ መስጫ ክፍሉን እስኪ ሞቅ ሞቅ እናደርገው፣ ሐሳብ ተለዋወጡበት፣ እንማማርበት። ይህ ቪዲዮ ብዙ ነገር ነው የምናየው። ወደ ቃለ መጠይቁ ልውሰዳችሁ እና እንግዲህ ሼር አድርጉ። ከዚህ ቁጥር በላይ ሰው እንዲያይን እፈልጋለሁ። ሼር አድርጉ። ጀመርኩት እንግዲህ Flow state basically is something that we used to refer to in dance where when you're freestyling መጀመሪያ ግን ወደዛ ከመሄዳችን በፊት ለማስታወሻ እንዲሆነን ባለፈው ትዝ ይላችሁ እንደሆነ እንግዲህ ግሩፕ ፈጥሮ ነበር የወንድማችን ኔሜሲስ የሚባል ግሩፕ። በኋላ ላይ ደግሞ ኤንኬዲ ነው የሚባል ግሩፕ ፈጥሮ ነበር። በ2008 ብሪትን ጎት ታለንት ላይ ፋይናሊስት ነበሩ ግሩፓቸው በሙዚቃና በዳንስ በብዙ ቦታ በጋዜጣም ላይ በሙሉም ጋር በቲቪ ሙሉ ይታዩ ነበር። ከዛ በ2017 ደግሞ ሰሚ ፋይናሊስት ሆነው ነበረ። በዚህ እንግዲህ ሂደት ውስጥ ያጋጠመውን ነው የሚነግረን። ይኸው ለመረጃ ለማሳየት ነው። በጊዜው የነበረው ዴሊ ስታርም እንግዲህ አውጥቶ ነበረ ብሪትንስ ጎት ታለንት ስታር። በኋላ በዲመን ቱክሚ ሄልም ሁሉ ብሎ በዛን ጊዜ ያጋጠመውን ሁሉ በአይ በቃ ከዚህ ከእናንተ ጋርማ በዚህ ውስጥ አልሳተፍም፣ ከዚህ በኋላ ጥቃት ደርሶብኛል፣ ሴጣን ጎበኘኝ ብሎ መናገሩንም ሁሉ በጊዜው የነበሩ ጋዜጦች መዘገባቸውን ለማሳየት ነው። ያው ብሪቲን ጎት ታለንት 2008 2017 ደግሞ KNE የሚባል ግሩፕ ፈጥሮ ነበረ። ከዛ በኋላ እንግዲህ ያለውን ነው ማለት ነው። ስለዚህ እንደገና እንመለስና ልጀምርላችሁም ለማስታወሻ እንዲሆን ለትውስታ እንዲሆን ብዬ ነው። ኦኬ flow state basically is something that we used to refer to in dance where when you're freestyling as an example, when you freestyle in dance you basically have to dance to the music without using a routine or thinking of anything you've done before, so you basically just kind of keep your body moving. እንግዲህ ፍሎው ስቴት በዳንስ የምታውቁ ሰዎች ፍሎው ስቴት የሚባል አለ ማለት ምንድን ነው? ልክ አሁን በእኛ ሀገር ይሄ ምንድን ነው እነኛ አነቃቂ የሚሉት ሰዎች አሁን ወደ ውስጥ ተመልክተ ከዛ በኋላ ራስን የውጭውን ተወውና ወይም እንደዚህ በምንድን ነው እነኚህ በኒው ኤጅ ሪሊጅን አስተሳሰብ መነጠቅ የሚሉት ማለት ነው። ስለዚህ ይህን የደነሱ በመደነሱ ውስጥ ሌላ ኃይል ሰውነታቸውን ተቆጣጥሮት ማለት ነው እንዲደንስበት መፍቀድ። እነሱ ዩኒቨርስ ይሉታል ወይም ሌላ ነገር አብሮ እንዲደንስ ማለት ነው። ያ ነው ፍሎት ስቴት የሚለው። እንግዲህ ፍሎው ስቴት የሚባለው ይሄ ነው እያለ ነው። It's a similar concept to in like Dragon Ball Z. I always refer back to that because I used to love it as an anime. ልክ ድራገን ቦል የሚባል አኒሜ አለ። እንግዲህ እንደዚህ አይነት አኒሜሽን እንትን እሱን ድሮ ወደው ነበር አለ። ልክ ሌላ ኃይል ውስጡ ገብቶበት የሆነ ሰዓት ላይ ሲፈልግ እንደሚያንቀሳቀሰው ሰውነቱ ሁሉ እንደሚያበራ ልክ እንደዛ እንደማለት ሌላ ኃይል እንደሚያገኝ ማለት ነው እያለ ነው። But Goku, the main character, has to get to this state called ultra instinct, which is where your body moves without you thinking. And it's a similar thing in dance. When you're freestyling, you start moving and dancing to the music and you're not even thinking about it. Your body just reacts to the music. But it's very specific because you then start hitting certain notes, certain beats, certain runs. So it's not just like you're just flowing. You're aggressively attacking the music in a very structured way without thinking about it. ስለዚህ እንግዲህ ሳታስቡ ነው አለ ሰውነታችሁን እንዲንቀሳቀስ የምታደርገው። በኋላ የፍሎ ስቴት የሚባለውን እንደ ሜዲቴሽን ነው በሚደረግበት ጊዜ የሆነ ኃይል ኢንቫይት ተደርጎ ሰውነትን ማንቀሳቀስ ይጀምራል ማለት ነው። ይናገራል በኋላ በደንብ ተመልከቱ። When you get into flow state, 9 times out of 10 dancers will go on to like a battle 1 versus 1. And they'll literally kill the other dancer. And then they come out of the battle later and they're just like, I don't even remember anything I did. ከዛ በኋላ እንግዲህ የሆነ በውድድር መንፈስ ያንን በሚያደርጉበት ጊዜ ሌላ ኃይል ገብቶ ሰውነታቸው ውስጥ እንዲደንስላቸው በሚያደርጉበት ጊዜ ከዳንሱ በኋላ ውድድርም ቢሆን የዳንስ ውድድር ቢሆን ከዛ በኋላ ሲጠየቁ
እኔ እኮ አይደለም የደነስኩት እንደደነስኩ ሁሉ አልተሰማኝም ይለው ይናገራሉ። ይሄ እንግዲህ እዚህ ጋር ያስገባሁት ኢሜጅ ምንድን ነው? እቺ አሁን ቢዮንሴ እኔ ኦልተር ኢጎ አለኝ ሌላ ኃይል ስቴጅ ላይ ስሆንና ከስቴጅ ውጪ ስሆን የተለያየ ነኝ ብላ የምትናገረውን ማለት ነው። ሳሻ ፊርስ የሚባል ሌላ መንፈስ ሰውነቴ ውስጥ ይገባል ብላ የምትናገረውን ነው እየገለጸልን ያለው ማለት ነው። Remember anything that I did in that battle because they were just in that zone, in the flow state. Yeah. And I came to kind of realize that the flow state really is kind of like you're separating your soul and you're allowing your body to do what it does. But በጣም ነው የሚገርመው እዚህ ጋር የተናገረው ፍሎ ስቴት ውስጥ ሰው ገባ ማለት አሁን እንደምረዳው ነፍስን ከስጋ እንደመልትን ማለት አሁን ለምሳሌ በቡዲስት በዮጋ ምናምን ትምህርት ውስጥ አይናችሁን ጨፍኑ ሻማ አድርጉና ከዛ በኋላ ታይም ትራቭል ማድረግ ትችላላችሁ በነፍስ ይሏችኋል። በነፍስ ትራቭል ማድረግ ትችላላችሁ። ሌላው ሀገር ሄጄ ምናምን መጣው ምናምን ያለውን አየው የሚሉትን ማለት ነው። እሱን ነው የሚናገረው። It's not you that is doing that. ይህንን ግን ያደረግከው አንተ አይደለም፣ ይህንን የሚያደርገው መንፈስ ነው እያለ ነው። ስሙ It's going to be another spiritual entity that will be doing that for you. ልክ እንዲህ በምናደርግበት ጊዜ እኛን ሰውነታችንን ሌላ ኃይል ገብቶ እንዲቆጣጠረን ለማድረግ ፈቀድንለት ማለት ነው። And that's ultimately what it is, but people don't really recognize that because there's such a new age influence in the dance industry. The terms that they used to refer to things, even this ideology of your truth. ይሄ እንግዲህ የኒው ኤጅ ሪሊጅን እኔ በዚህ ላይ የተወሰኑ ፕሮግራሞች ሰርተንበታል። አሁን እዚህ አነቃቂዎቹ መጽሐፍ የሚጠቅሱት መጽሐፎች ራሳቸው ይሄ የኒው ኤጅ ሪሊጅን ቲቺንግ ነው እያልኳችሁ የምናገራችሁ ነገር በጣም ደስ ያለኝ ነገር ምንድን ነው? ይህንን ሰው ኢንተርቪው ሳደርግ በፊት አስቀድሜ በኢሶፕ ኢትዮጵያ የምንነጋገረው የነበረው ነገር ማለት ነው። አሁን ይሄ ወንድማችን ሲመሰክረው በጣም ነው ደስ ያለኝ፣ ምክንያቱም ለብዙ ሰዎች ማስተማሪያ ይሆናል። ይሄ አሁን ለምሳሌ ማነች የምትባለው ሻነቃቃዋ የምትባለው ዳጊ ሾው እሷ አሁን ከምትይዛቸው መጽሐፎች ሁሉ ስናገር ነበር። እንደገና ደግሞ ዳዊት የሚባለው ሰውዬ የሚይዛቸው መጽሐፎች የሚጠቅሳቸውን ጥቅሶች በሙሉ የኒው ኤጅ ሪሊጅን ቲቺንግ የነ ማዳም በላቨስኪ ትምህርት መንፈስ ውስጥ ማስገባት መሆኑን የሚናገረውን ነገር በሙሉ እየነገረን ነው ማለት ነው። I really say that all the time. Oh, this is your truth or my truth. እና your truth የሚባል ቃል አለ የእናንተ እውነት የዓለም እውነት ያልሆነ የእናንተ እውነት እውነትን እኮ እናንተ ናችሁ በእናንተ ህሊና ካያችሁት ብቻ ነው እውነት የሚባለውን እውነት በ3 በ4 በ5 ይከፈላል እያለ አንድ እውነት ይሄ ነገር እኮ እውነት እንደዚህ ነው ብላችሁ ስትነግሯቸው ወይ ስለ ሃይማኖት ይሆናል ስለሌላ እዚህ ነገር ውስጥ ያሉ ሰዎች ኒው ኤጅ ሪሊጅኖች ኖ እሱ በአንተ እይታ ነው በእኔ እይታ ግን እንደዚህ ነው ለምን ታጠበዋለህ መንገዱን አስተሳሰብን ሰፋ አድርገህ ይኸው እንጂ ይላሉ ማለት ነው ማለት ይበትኑታል ማለት ነው ሰውየውን Samud. Isha, is it similar to, do you get the same kind of feeling when you do yoga? Because I know there is a lot of people been attacked several times in the past from my readings, demonic attacks via practicing yoga. Is that the same thing as well? Exactly the same. So you're aligning yourself with the spirits in one way or another. እንግዲህ ልክ ይህንን ነገር ፍሎ ስቴት ሆኖ አንድ ሰው ይህንን ፕራክቲስ በሚያደርግበት ጊዜ ትምህርቱ የተወሰደው ከኒው ኤጅ ሪሊጅን ነው ብሏል። ኒው ኤጅ ሪሊጅን ስንል የአዲሱ ዘመን ሃይማኖት የዲያቢሎስ ትምህርት ማለት ነው። ግን የተቀዳው ከቡዲስቶቹ ልክ ቡዲስቶቹ በዚህ አይነት ቅርጽ ተቀምጠው ከነሱ እንግዲህ ከዩኒቨርስ ጋር ተገናኝተን ከቡዳ ጋር ተገናኝተን ወደ ኒርቫና ሌላ ስቴት ፍሎ ስቴት አሁን ለነሱ እንግዲህ ኒርቫና የሚባለው ደረጃ ነው። ሌላ ቀጥታ ማለት ነው በጀርባ አጥንታቸው ከላይ ከጭንቅላታቸው ጀምሮ እስከታች መንፈስ እንዲቆጣጠራቸው የሚያደርጉበትን ትምህርት ነው አሁን እዚህ ጋር አምጥተው እንትን የሚናገሩት ማለት ተመልከቱ። They have portals they can use to access your body and your soul. And if you allow them to have that access, they will use you. Whether you like it or not, whether you even know they're doing it or not, they will use you for their purpose. And when you don't have the protection of God, you're under their command. And ስለዚህ እንደጋግማችሁ በመታደርጉበት ጊዜ መናፍስቶቹ እነኚህ ወደን ፈቅደን ያስገባናቸው መናፍስቶች በቃ እንዲቆጣጠሯቸው ነፍሳችንንም ስጋችንንም እንዲቆጣጠሯቸው ለነሱ ቬሂክል ማለት በቃ እንደ መሳሪያ እንድንሆን ፈቅደን ነው ማለት ነው የሚለው። They will just use and abuse you. There's a very similar thing in yoga where they put their bodies in these very specific positions. Yeah. Now people think yoga is nothing. It's because it's marketed in the Western world. Yeah. As like this thing that people do to get healthy and stretch. It's not that.
ብዙ ሰዎች ዮጋ ዝም ብሎ በቃ ዘመናዊ የሆነ እንደ ስፖርት እንደምናም ብቻ የሚያውት የተወሰኑ አቀማመጦችን መቀመጥ ብቻ ሰውነትን ለማዝናናት ሪላክስ ለማድረግ የሚመስላቸው ሰዎች አይደለም እያለ ነው። It's not that at all. Yoga is a demonic practice. ዮጋ ዲሞኒክ የሆነ ሰይጣናዊ የሆነ ልምምድ ነው። And when they're practicing these or using these positions, they're aligning themselves in a way which is then going to align with a spiritual entity that is in sync with that type of movement. Yeah. So people don't know that, but then you're already coming into agreement with the አሁን እንግዲህ አቀማማጦቹ ሁሉ ነገሮቹ የሚገርማችሁ ነገር እኮ ከተወሰነ ጊዜ በኋላ ራሱ ዮጋን አሁን ኤክስፐርት እኔ ማቃቸው ሰዎች አሉ ኤክስፐርት ደረጃ ይደረሱና በኋላ ላይ ወደ ማንትራ ሁሉ ይገባሉ። ማንትራ ማለት የሚደግሙት ነገር ሁሉ አለው። አሁን ወደ ቲቤት ምናምን ስትሄዱ እንትኗን መተው ከዛ የሆነች እንደ ደውል ነገር አለች እሷን መተው እንደ ሂም ሁሉ አላቸው ማንትራ አላቸው ማለት እንደ ውዳሴ የነሱን ቡዳ ጋራ ማውደስ ልምምድ አላቸው እዛ ውስጥ የሚዘፍቃቸው ማለት ነው። እሱን ሁሉ ወደ ማድረግ ነው የሚኬደውና ይሄ እንግዲህ ሰውዬ የሄደበትን ድሮ ፕራክቲስ የሚያደርገውን መናፍስት በዛ መንገድ ይቆጣጠራል ብሎ የሄደበትን ኑሮ ነው የሚነግረን እና አስተውሉ። And it's like a portal they can use to then start to access you and influence you, give you more thoughts into your mind to push you away from God and push you down a certain type of path. So you might start thinking about homosexuality. እንግዲህ በዚህ ፍሎ ስቴት ውስጥ ሰው በሚሆንበት ጊዜ አይምሯችንን አሁን ሌሎች መናፍስቶች እንዲቆጣጠሩ ፈቅደናል። በተወሰነ አቀማመጥ ተቀምጠናል። ከዛ አሁን አይምሯችን ውስጥ ሐሳብ መልቀቅ ይጀምራሉ እነኚህ መናፍስቶች። ከነኚህ ሁሉ ሐሳቦች አንዱ ለምሳሌ አሁን ሶዶማዊነት ሊሆን ይችላል። አሁን የለንም እኛ እኮ በሌሎች መናፍስት ቁጥጥር ስር ነን ያለ ነው። ስለዚህ አሁን ትሬኒንግ ነው እየተሰጠን ያለው እየተሞላን ነው እያለ ነው። ከነኛ አሁን የተለያዩ ሐሳቦች ሰይጣናዊ የሆነ ሐሳቦች በዛ ሰው ጭንቅላት ውስጥ ተስተካክሎ በተቀመጠው ሰውነት ውስጥ በምን በመዝናናት ሪላክስ ልቀቀው ዘና በል ተብሎ የተቀመጠው ሰው ላይ እንግዲህ ወይ ለዳንስም ይሆናል ለሜዲቴሽንም ይሆናል በሚያደርግበት ጭንቅላት ውስጥ ሐሳቦች ሰይጣናዊ የሆኑ ሐሳቦች ይፈጥሩበታል ያሰለጥኑታል በዛ ውስጥ ነው የሚለው። Start thinking about idolatry. ዝሙት ሊሆን ይችላል የሚያስገቡበት adultery. You might have these thoughts that you didn't have before and you don't know where they're coming from. And you won't even realize these are being put into your mind. የምትረዳው ነገር አለ ከተወሰነ ጊዜ በኋላ ይሄ ማንነት በፊት እኔ ውስጥ አልነበረም በኋላ ነው የመጣው ትላለህ አለ እና እንግዲህ እዛ ጋር ብዙዎች ያቆማሉ አያቆሙም። ከምትቀጥል ከሆነ ሌላ በሰይጣን ዳውንሎድ የተደረገ ማንነት ይገባላል ማለት ነው። ምን የሚያደርግ ሶዶማዊ የሆነ ማንነት ወይም ዘማዊ የሚያደርግ ማንነት ወይ ነፍሰ ገዳይ የሚያደርግ ማንነት ሰይጣን የሚፈልገውን ማንነት ማለት ነው ይጭንላል ማለት ነው። New Age, we used to call it thought forms, where so the shadow people, as we used to call them, can throw thought forms into your mind unless your spirit is strong enough to withstand them. Obviously, now I know these shadow people were actually demonic entities that were attacking people, but we gave them a different name. Almost like a divide and conquer. We were fighting against these shadow people while not realizing that the ones who were helping us fight against shadow people are the shadow people under a different form, like angels of light. So they create እና በዚህ እንትን ውስጥ በሆንኩበት ጊዜ አለ ሻዶ ፒፕል የሚባሉ ማለት ጨለማ የሆኑ ፍጡራንን ታገኛለህ አለ። በቃ እንግዲህ አሁን ተመልከቱ እንግዲህ እነኚህ ፍሎ ስቴት ብለው ፕራክቲስ ያደርጋሉ። በአሰልጣኝ ነው የሚሰለጥኑት። ያን በሚያደርጉበት ጊዜ በዛ እንትን ውስጥ አስተሳሰብ ውስጥ በምትሆኑበት ጊዜ ሻዶ ፒፕል ነው የምንላቸው እኛ አለ። እንግዲህ አጋንንቶች እኮ ናቸው፣ ሰይጣናት ናቸው፣ መንፈስ ነው ሰይጣን እና በጨለማ ተመልቶ በጭስ ተመስል እንደ ጭስ የሚመስሉ ፍጡራንን ማየት ሁሉ ትጀምራለህ በዛ ስቴት ውስጥ። trauma in order to lead you away from God, which is pretty much what they did. Something happened, didn't it? Once, I mean, on the day that you set up your group during Britain's Got Talent 2008, you had a peculiar kind of demonic attack, which changed your life for once and forever after that, I think. Can you take us through that again, please? Yeah, 100%. And just before I go into that as well, I just wanted to let you know. So the video... እንግዲህ የጠየኩት ምንድን ነው አሁን ወደፊት እንደሄድልኝ ስለፈለግኩ ነው። በ2008 በ2008 በፈረንጆቹ አቆጣጠር በህይወት ውስጥ አንድ ከባድ ነገር ተፈጠረ። ማለት ከመናፍስቶቹ እንግዲህ በዚህ ፕራክቲስ ውስጥ ባለህበት ሁኔታ ለአንድና ለመጨረሻ ህይወትን የሚቀይር አንድ ነገር በህይወት ውስጥ ተፈጠረ። ሰይጣኖቹ ፈጠሩ፣ አጋንንቶቹ ፈጠሩ ያልኩት ነው።
እሱን ከመናገሬ በፊት አንድ ነገር መናገር ፈልጋለሁ ብሏል። እሺ I was sent initially that really threw me into the spirit world and new age occultism. Was a video by a company or a YouTube channel called Spirit Science. And they were massive, pumped out new age material all the time. And they basically ran stories about creation and ran it all the way until... Okay, አሁን የሚናገረው ምንድን ነው እንግዲህ ልብ አድርጉ። አሁን ይሄ ሰው ስለ አስተዳደጉ ምን አይነት ከባድ የሆነ አስተዳደግ በህልሙ በመኝታው በአካልም እየመጣ ሴጣን ሲያሰቃየው እንደነበረ ታውቃላችሁ። ከዛ ደግሞ እንዴት ወደ ሙዚቃውም ካለፈው ኢንተርቪው ማለት ነው በመንገድም በአካልም እየተገለጸ ብዙ ችግር ነበረበት ይሄ ልጅ። በኋላ አሁን ይሄንን ነገር ባወቀ ጊዜ የኒው ኤጅ ሪሊጅን ውስጥ ሆኖ እንኳን ከዚህም ከወጣ በኋላ ራሱ እንትን ሲል ዜናውን እንትን ለማለት ማን ተቀብለውታል? እነኚህ ስፕሪት ምናምን የሚባሉት አሁን የጠቀሳቸው ሰዎች እነሱ ዜናውን እንኳን አጣመው ለዓለም እንዲናገር ራሱ ሄደው ነበርና አይዊሽ ለነሱ ባልናገር ኖሮ ታሪኬን ነው የሚለው። አሁን እንትን ብሎት ነው ገርሞት ነው የሚናገረው። And the idea is that you're going to raise your consciousness level using indigo children. እንደኛውን ኢንዲጎ ችልድረን እያሉ ባለፈው ተናግረናል። በኢሶፕ ኢትዮጵያ ታውቃላችሁ። አሁን ልጆችን የሚወለዱ ልጆችን አንዳንዶቹ ከዩኤፍኦ ከማይታወቁ በራሪ አካላት ከሌላ ፕላኔት የመጡ ነው የሚወለዱ የተወለዱ ልጆች ነው እያሉ ልጆቹን ስለዚህ አንተ እኮ ሶዶማዊ አይደለም ኢንዲጎ ችልድረን ስለሆንክ ነው አንተ እኮ በመጣበት ያንተ እኮ አንሰስተሮች ከሌላው ፕላኔት ላይ እኮ ያሉት እንደዚህ ነው ወንድ ለወንድ ሴት ለሴት ነው እያሉ ልጆችን በቃ ብዙ አይነት አጉል ትምህርት የሚከቱ ማለት ልጆች ላይ ልጆችን የመናፍስት እንዳይሉ ከሌላ ፕላኔት ናቸው ያንተ አንሰስተሮች ዝርያ ከሌላው ፕላኔቶች ናቸው የሚል ትምህርት ማለት ነው። ተመልከቱ እንግዲህ እነሱ ሁሉ አፕሮች እንዳደረጉት ነው የሚናገረው። ኢንዲጎ ችልድረን አኮርዲንግ ቱ pseudo scientific new age concept are children who are believed to possess special, unusual, and sometimes supernatural traits or abnormality or abilities. ይልና እናንተ ሙሉን አንብቡት። ከዩኤፍኦ ጋርም ከሌላም ጋር ያገናኘዋል። ቀጥልሽ star seeds and help to አንዳንዴም ስታር ሲድስ ይባላሉ። ስታር እንግዲህ ከሌላ ከዋክብት ጋር የመጡ ልጆች እንዴት ልጆችን በቃ ፋታ እንደሚያሳጣቸው ነው የሚያሳየው እዚህ ጋር ነው። ተመልከቱ። The consciousness back to the Christ consciousness they used to call it, which is interesting because obviously why would you even call it Christ consciousness? አያችሁ አሁን ከዛ ምን ይሏቸዋል ልጆቹን እዚህ ውስጥ እንግዲህ የገቡትን ልጆች ማለት ነው አሁን የክርስቶስ ላለ ማለት የክራይስት ኮንሽስነስ ማለት ምንድን ነው? ክርስቶስን ተውና አንተ ክርስቶስን ራሱ ከሌላ ፕላኔት እንደመጣ ቡዳንም ከሌላ ፕላኔት እንደመጣ በቡዲስቶቹ ማለት ነው። እነኛ አሁን እንግዲህ አሰንድድ ማስተርስ ብላ መዳም ብላቭስኪ እንደነገርኳችሁን እንደምትናገረው ወደ እነሱ ውስጥ መክተት እና ትክክለኛው ክርስቲያናዊ የሆነውን የክርስቶስን ማንነት ከልጆች ልቦና ውስጥ እና አእምሮ ውስጥ ከትምህርታቸው ውስጥ መንጠቅ እሱን ነው እንግዲህ የሚነግረን። just a pagan takeover of Christ. Yes. Because they're saying we can use this Christ consciousness to ascend, whereas Christians believe we just need Christ to ascend. So it's just a pagan twist of the actual truth. And it paints Lucifer as the good guy. ከዛ በኋላ ምንድነው ይሄ አስተሳሰብ እንግዲህ ይሄድና መጨረሻ ላይ እግዚአብሔርን ያጠፋና ጥሩ ሰው ክርስቶስን ያጠፋና ከልጆቹ ልቦና በመትኩ ሉሲፈርን ጥሩ አድርጎ ያቀርብላቸዋል ማለት ነው። ተመልከቱ። ምክንያቱም ሉሲፈር ይላል አሁን ይናገራል ምንም ነገር አይከለክልም። በቃ የፈለጉትን ልጆች መሆን ይችላሉ። ስለዚህ ሉሲፈርን ደግሞ የሚከተሉ ሰዎች ጋር ነው እንግዲህ ሙዚቃው ያለው ዳንሱ ያለው ሀብቱ ያለው። ስለዚህ እነኛም ሰዎች በግሩፕ ስለሚቀርቧቸው እዛ ውስጥ አብረው ይሆናሉ። ይሄ ደግሞ ሉሲፈር ሰይጣን ዲያቢሎስ ማለት ነው እንግዲህ እንደ ጥሩ አድርጎ መቅረጽ ከዚህ በፊትን ስናገር እንደነበረው በቲዮሶፊ ትምህርት መዳም ብላቭስኪ ራሷ እንደዛ እያለች የምታስተምረው የኒው ኤጅ ትምህርት መሆኑን ራሱ እኔም ተናግሬያለሁ። እሱም ደግሞ ማለት ነው ስሙ። So that's kind of what led me down that route initially, and I was all the way down into the whole alien conspiracy, all of that sort of stuff. And then fast forward to 2017. So this was the second time my new group called K&E was doing Britain's Got እንግዲህ ይታያችሁ አሁን ከ2018 በዚህ አይነት መልክ
ኒው ኤጅ ሪሊጅስት ሆኖ ምናምን ሆኖ እግዚአብሔርን ሳያውቅ እስከ 2017 ቀጠለ ማለት ነው። ይሄ ሰው እንግዲህ የሄደበትን መንገድ እግዚአብሔር እኮ በጣም ከባድ መንገዶችን አሳልፈዋል ማለት ነው። እንግዲህ ትላልቅ ከሚባሉ ሰዎች ጋር ያለውን ውስጡንም ዓለማቸውን እንግዲህ አይቷል። ከዛ ተነስቶ ነው የሚናገረው። ስሙ አሁን ይሄኛው ሁለተኛው ግሩፕ ነው የመሰረተው 2017 አይ ቲንክ በሁለተኛው ፋይናሊስት አለም ሰሚ ፋይናሊስት ነው የደረሱት መሰለኝ። ተመልከቱ። Actually asked us if we wanted to do the show, and we actually declined it. And then I got really ill. I caught tonsillitis and chest infection. እንግዲህ ይህንን ግሩፕ ሴታፕ ካደረግኩ በኋላ አመመኝ አለ። ቶንሲልና የቸስት ኢንፌክሽን የደረት ኢንፌክሽን ያዘኝና ግሩፑን ሴታፕ ካደረግኩ በኋላ ታመምኩ አለ ለጥቂት ጊዜ። እሺ the next day I was home and I was taking some medication, and at this point I'd already had a few demonic attacks, so I was already kind of እንግዲህ ሁሉ ጊዜ ዲሞኒክ አታክ አለው። አልቆመለትም። ተመልከቱ። ከልጅነቱ ጀመረው ዲሞኒክ አታኩን ለምዶታል። እንዴት እንደሚቆጣጠረው ነው እያለ ነበር። አሁን ታሞ ሐኪም ቤት ሄዶ ተመልሶ ቤት ለትንሽ ጊዜ በተኛ ጊዜ አሁን ዲሞኒክ አታኩ ቀጠለ። እንግዲህ ግሩፑን ሴት አፕ አድርግ ተብሏል፣ የዳንስና የዘፈኑን ግሩፕ። ከዛ በኋላ አሁን ተሽሮት ሲመለስ እንግዲህ ወደ ሌላ ደረጃ ሊወስዱት አስበዋል ማለት ነው። ትልቅ ደረጃ ሊያገኑት ማለት ነው አስበዋል። እንግዲህ እንደነ ሳይመን ካው የሚባሉት እነኚህ ብሪቲሽ ጎት ታለንት አዘጋጆቹ ሀብታሞቹ ማለት ነው። ተመልከቱ። on my way out of the new age, so I'd already made the decision that I'm not doing that anymore. ስለዚህ አሁን ግን በአይምሮው ምን እየመጣበት ነው? ከቅርብ ጊዜ በኋላ የሚናገረው አይ ይህንን ኒው ኤጅ ሪሊጅን መውጣት አለብኝ እያልኩ ነበር አለ። ለምን ያንን እንዳሳሰበው እንግዲህ በኋላ ይመጣልናል። ስሙ I was lukewarm Christian, finding my path towards በኋላ አሁን እንደሚነገረን እናቱን ወደ ማዳመጥ ምናምን እየመጣ ሉክወርም ለብ ያልኩ ክርስቲያን ወደ መሆን እየመጣው ነበረ። እንደ ድሮ ዝፍቅ ብዬ አልገባውም። ይሄ ማለት ነው በ2017 ተመልከቱ። ግን ባንዱን መስርቷል። አሁን ተመልከቱ። towards the Lord. Yeah. But I wasn't all the way there. I wasn't reading the Bible. መጽሐፍ ቅዱስ አላውቅም፣ መጽሐፍ ቅዱስ አላነብም፣ ግን እንደ በፊቱ በቃ ድብን ብዬ እንደገባውበት አልነበርኩም እያለ ነው። And at this point they were getting strong because they realized they were losing their grip on me. አሁን ግን ለመውጣት በማስበበት ጊዜ የአጋንንቶቹ ጥቃት ከሚገባው በላይ እየጠነከሩ መጡ። ምክንያቱም እንዳናመልጣቸው ስለፈለጉ ይመስላል። So in this particular attack, I remember lying back on my bed. Now when you're astral projecting, we used to be trained to go through this process. ተመልከቱ። አስትራ ፕሮጀክት ራሱ አድርጉ ብለው ዳንስ ብቻ ነው የሚመስለኛ እኮ ቲቪ ላይ ስንሄድ ዳንስ አስትራ ፕሮጀክት አድርጉ ብለው ራሱ ያስተምሩናል። ማለት በዳንስ ማለት ከሰውነታችን ወጥተን በቃ ሌላ መንፈስ ተቆጣጥሮን ነፍሳችን ትራቭል የምታደርግበትን አይነት ትምህርት እንማራለን አለ። አስትራ ፕሮጀክሽን የሚባለው እሱ ነው። Where you meditate, it feels like everything's shaking, like the room's like an earthquake. Yeah. And then it just stops. And it's like there's a little, and then you pop out of your body, and that's how you astral project, and you can travel and you can see spirit. እንግዲህ ሜዲቴት እያደረግን አስትራል ፕሮጀክት እንድናደርግ በምንለማመድበት ጊዜ አለ ነፍሳችን ከሰውነታችን ወጥታ ማለት ነው። ልክ እንደ ሞተ ሰው እኮ በሉት ወገኖቼ። ተኝተን ከሆነ አልጋ ላይ ራሳችንን ስጋችንን እያየን ግን በነፍሳችን ትራቭል የምናደርግ እስኪመስለን ድረስ እያለ ነው። ተመልከቱ። እስከምንጓዝ እስከሚመስለን ተመልከቱ። Where we used to see the shadow people, right? So እንግዲህ እኔ አሁን በጥናቴ ካየሁት አየናቸው የሚሉትን አይነት ፍጥረቶች በስዕሌ ሳሎቻቸውን ነው እንግዲህ የማሳያቸው አይነት እነኚህ አይነት ፍጥረቶችን ነው እንግዲህ እነሱ አስትራ ፕሮጀክት ሲያደርጉ የሚያማክሯቸው እንደዚህ አይነት ፍጥረቶች ሴጣንና አጋንንት ማለት ነው። እንግዲህ ተመልከቱ። I knew that process. It takes a bit of time for you to get to the point where spirit pops out. Yeah. Now, this particular day, I remember lying in bed and I closed my eyes. And when I tell you within 5 seconds, this feeling of falling as if you're on a drop tower on towers or something. እንግዲህ በዚህ ሁኔታ ላይ ባለሁበት ከሆስፒታል መጥቶ ተኝቻለሁ አለ። በዚህ ቀን ግን እስካሁን በህይወቴ ካጋጠመኝ ይሄ ዲሞኒክ አታክ የሰይጣን አታክ በበለጠው አይነት ነው ያጋጠመኛል። አይቼውም ማላውቀው አይነት ምንድነው የሆነው? አልጋው ተከፍቶ ወደ ውስጥ እንግዲህ ተኝቶ አይደለም ኦልሞስት አልጋው ተከፍቶ ወደ ውስጥ እንደመዝቀጥ ሄድኩ ነው የሚለው። ተመልከቱ። I was like, and I felt like I was falling. And I was like, okay, whatever just did that is powerful. This is not your run-of-the-mill demon. Whatever just did that one is no joke. Because I got to the point I was starting to recognize the different levels of demons and what they can actually do.
ከልጅነቴ ጀምሮ ከአጋንንቶች ከሰይጣናት ጥቃት ስለሚደርስብኝ አሁን ኦልሞስት ይሄኛው ከባድ ሰይጣን ነው ይሄኛው ከባድ ሰይጣን አይደለም እያልኩ ሁሉ ማወቅ ላይ ሁሉ ደርሼ ነበር ይላል እና የዛለት ግን ያጋጠመኝ ከባድ የሆነ የሰይጣን አይነት ነው ብዬ አሰብኩ ምክንያቱም እንደዚህ አይነት ነገር ከባድ አጋጥሞኝ አያውቅም ማለት So I was already aware that certain demons can do things and others can't. And the one that did this one is either a high-ranking demon or a principality. It had to be one of the two. And just to explain if anyone wants to know the difference, a principality is normally a fallen angel that works under Lucifer. So there would be the fallen ones that are given territory in very specific areas. እንግዲህ የሰይጣን አይነቶች የተለያዩ ናቸው አንዳንዱ ባንዱ ላይ ስልጣን ያለው አለ አንደኛው ባንዱ ላይ ይሄን እንግዲህ ያወቀው መጽሐፍ ቅዱስ ማንበብ መማር ከጀመረ በኋላ ነው በዚህ ጊዜው ግን አያውቅም እሱን ነው አሁን የሃይራርኪ እንዳላቸው አንደኛው ባንደኛው ስልጣን ላይ እንዳለው ነው የሚናገረው a principality that looks after London and it will be assigned a horde of 1 million demons to help it carry out whatever means it needs almost like a demonic government. Yeah. So that's how they operate. And then the principality then reports to Lucifer. In the same way there's እንግዲህ አለቃቸው ያለ መጽሐፍ ቅዱስ ላይ የሚነግረን ማለት ነው አሁን በመጽሐፍ ቅዱስ የወደቁ መላእክት አለቃቸው እስሚያዚያ የሚባል አለ ያለ የሚናገረው ነገር ማለት ነው እነሱን ነው የሚዘረዘረው ተመልከቱ connotations as well because the Bible does talk about the prince of Persia I believe it is. Yeah. It was a principality and it's a fallen angel. And they have a very specific level የፋርስ ንጉስ ያለ በመጽሐፍ ቅዱስ የሚናገረው ከዛን ጋር ነው ያለ ነው power that other demons do not have. Wow. Now I knew it had to be something along those sort of lines to been able to do that. Yeah. And immediately I was in a dream where I saw my group Kenny at the time on stage for the ልክ እዛ ሁኔታ ውስጥ እንግዲህ በወሰደኝ ጊዜ አሁን የፈጠረውን ግሩፑን ሰው አያቸው ማለት በጣም ነው የሚገርመው እዚህ ጋር በጣም ልባችሁ ስሙ የሚገርም ነገር ነው እኔ ይሄንን ሲነግረኝ የገረመኝ አሁን ግሩፑን የመሰረተውን ግሩፖች ከኔ ያለውን ግሩፕ ማለት ነው ጓደኞቹን አሳየው ማለት ነው ተመልከቱ judges audition the first round. Yeah. እንግዲህ ገና ኦዲሽን ሊያደርጉ ነው አላደረጉም የመጀመሪያውን ኦዲሽን ሲያደርጉ አስቀድሞ ማለት ነው ያሳየዋል ማለት ነው judges standing ovation clapping for my group. Yeah. And then ከዛ ይሄን እንግዲህ በአይነሊ ነው የሚያሳየው ከዛ በኋላ ሲደንሱ ስቴጅ ላይ ህዝቡ ቆሞ ሲያጨበጭብላቸው almost እንዳሸነፉ አድርጎ ያሳየዋል ማለት ነው my group in the final winning the show again standing ovation all four judges he even showed me who ሳይሆን በፊት ማለት ነው judges were going to be so I knew even ራሱ የመጨረሻ ዳኞች ሁሉ እነማን የትኞቹ እንደሚሆኑ ሁሉ ያሳየዋል ማለት ነው ማለት እንግዲህ የሚመርጠው መናፍስቶቹ እንደሆነ እንግዲህ ከጀርባ ያሉት ከዚህ ሾው ጀርባ በደንብ መመልከት እንችላለን in advance what the judges this is 2016 or 17 this was 2017 this happened 2017 በ2017 ማለት ነው እንግዲህ you were the finalist in 2008 now this is now this year okay all right go on yeah so yeah it was crazy so I saw us winning the show. Yeah. And then it showed ስለዚህ ሲያሸንፉ አሳየው ማለት ነው መናፍስቱ ተመልከቱ the vision of me my partner my son who was I think 2 years old at the time walking through a park in London. I was living in Milton Keynes at this time and ከዛ በኋላ መጀመሪያ ሲያሸንፍ አሳየው እንግዲህ አጋንቱ ከዛ በኋላ ደግሞ በፓርኩ ውስጥ ሚልተን ኪዝ ማለት እንግዲህ በእንግሊዝ ሀገር እነኛ ሀብታም ሰዎች የሚኖሩበት ቦታ ነው እሱም እዛ ነበር አካባቢ ነበር ምኖረው አለ አሁን ወደዛ ሀብታሞቹ የሚኖሩበት ፓርክ አካባቢ ደግሞ ወሰደኝ አለ ተመልከቱ seeing this park it was beautiful and you know you just know that you're in a very very affluent area it was like ታሪኩን ለመረዳት እንዲመቸን ብዬ ነው እንግዲህ ይሄንን ቪዲዮ የሚልተን ኪስን ቪዲዮ ማሳያችሁ ተመልከቱ እዚህ አካባቢ ነው almost ወሰደው ማለት ነው ተመልከቱ you have to take your shoes off this park is that clean it was incredible and I just knew only rich people lived anywhere near this place and then I remember walking home with her and then we had like a bungalow at the time and እንግዲህ በዚህ ሰዓት ላይ እጮኛም አለችው ቤትም ገዝቷል ነው ከ2017 ከ2008 እስከ 2017 በቆየበት እንግዲህ ትንሽም ሀብት አፍርሷል ትዳርም ይዟል አሁን ከዚህ በኋላ ወደ ትልቅ ደረጃ መድረስ ነው ያለበት እና ኢቭን ራሱ የገዙትን ቤት ፓርኩን የሚኖርበትን ሰፈር አሳየው ወደፊት ሊሰጠው ያሰበውን ፓርኩንም ቤቱንም አሳየው ምናምን ቀጥል it was like attached to a mansion behind it so it was almost like it was showing me this is what you're going to get and then I remember opening the front door to the house to go back in ከዛ የወሰደኝም ቤትም በሩን የፊት ለፊቱን በር ስከፍት ሁሉ አሳየኝ ከዛ and I looked down the hallway and I saw my body sleeping at the end of the hallway
ከዛ የመኝታ ቤቱን ክፍል ከፍቶ ሲያሳየኝ ደግሞ እኔ ደግሞ እዛ አልጋ ተኝቻለሁ። ስለዚህ ምን እያለው ነው እንግዲህ እርኩሱ መናፍስት ይሄ አንተ ቤት ነው የምትኖረው እዚህ ሰፈር ነው ይሄው አልጋ ላይ የሚተኛው አንተ ነህ እያለው ነው እንግዲህ the first time within the dream I realized I was dreaming and I was like oh my days and then all of a sudden everything went pitch black and it's this type of darkness where it's almost like ከዛ ድንገት ጭልም ብሎ ጨለማ አለ እንደገና ያንን ካሳየው በኋላ እንደገና ሙሉ በሙሉ ጨለማ ውስጥ ከተተኛለ ከዛስ alive like it is just it's a powerful darkness and I remember it was almost like my soul because you communicate through spirit so you don't actually talk it's all telepathic እንግዲህ ከመናፍስቶቹ ጋራ ይሄ መነጋገር ሳይሆን ኦልሞስት በቃ ማስበውን ያውቃሉ እነሱም ያውቃሉ ቴሌፓቲክ የሚለው እሱ ነው and it was almost like my soul spoke and it said what do I have to do for all of this ታዲያ ይሄን ነፍሴ ልክ እንግዲህ ከዚህ ከጨለማው ጋር ምን እንዳለችው ነው መስለው ይሄንን ሁሉ ታዲያ ለማግኘት እዚህ ቤት ውስጥ ለመኖር እዚህ የተንጣለለ ቪላ ውስጥ ለመኖር እንደዚህ አይነት አሪፍ መኪና ለመንዳት እዚህ ሀብታሞቹ የሚኖርበት ፓርኩም ራሱ የሚያምር ያለበት ሰፈር ለመኖር ምንድነው ታዲያ ማድረግ ያለብኝ ብላ እንደጠየቀችው ነው የሚሰማኝ አለ and then a contract appeared in the darkness and I could see it even though it's pitch black there was no like ድንገት ከጨለማ ውስጥ የስምምነት እንግዲህ ማለት በቃ ያው ነፍሴን ሸጥኩ ብለው የሚናገሩት ዘፋኞቹ ማለት ነው ወረቀት እንግዲህ የስምምነት ወረቀት ከጨለማ ውስጥ ብቅ ብሎ ወጣ አለ ተመልከቱ light but I could see it clearly and it was like a scroll that was like rolled and then down ግን የተጠቀለለ የድሮ አይነት ስምምነት አይነት ወረቀት እንግዲህ በደም የሚፈረመው አይነት ማለት ነው ተመልከቱ እነዚህ ብዙ ጊዜ ፊልም ላይ ምናምን የሚያሳዩን signed his soul away with blood የሚሉት ማለት ነው እንግዲህ ተመልከቱ and then rolled like you find the Knight's Tale or something ማለት አዳምና ሔዋንን እንግዲህ እዚህ ጋር እኔ ልጨምር ብዬ ነው አዳምና ሔዋንን ዲያቢሎስ በሲኦል ባጋዛቸው ጊዜ በኋላ እርግጥ ነው ያንን የክህደት ደብዳቤ ያስፈርሟቸው ነበር ልክ አሁን የክህደት ደብዳቤ ነው እኮ አሁንም ይህንን ልጅ የሚጠይቀው በኋላ ግን ጌታችን አንዱን በወደ ማዕከለ ሲኦል በወረደ ጊዜ ጌታችን እሱን አጠፋው እንደገና ደግሞ በማዕከለ ዮርዳኖስ ደግሞ በቆመ ጊዜ በዮሐንስ ሊጠመቅ ሁለተኛውን ከዛ አጠፋው ብሎ አባቶቻችን ያስተምራል የሔዋንንና የአዳምን በዛው ሰረዘው ይላሉ አሁን የሰው ልጅን አዲስ ስምምነት ዲያቢሎስ ይሄንን እሰጣለሁ ይሄንን በእንደዚህ አይነት የከበርክ ሰው ሀብታም አደርጋለሁ የሚለውን ነው እንግዲህ እንደገና ሊያስፈርም ሂደቱን የሚሄድበት ብላችሁ አስቡት የሚገርም ነው and it had gold trim around it and I immediately realized I know what this is and I came out of this deception that was የሚገርማችሁ እንትኑ የሚፈረምበት ወረቀት አለ የጎልድ ትሪም አለው አለ ጫፍጫፉ የወረቀቱ ጎልድ ነው አለ ወርቅ ነው አለ because they throw thoughts into your head to make you feel happy and comfortable to lead you towards whatever it is they want you to do but I knew that it was basically a contract you sign in blood in the spirit በዲያው ገባኝ አለ ይሄ በመደባበቅ ምናምን አይደለም አለ ሰይጣን የሚሰራው በቃ ስትሬት አዌይ ሲመጣ ወረቀቱ ነፍስን ስጠኝና ሽጠልኝና ከዛ በኋላ ይሄንን ያልኩን ነገር ፕሮሚስ ያደረግኩልን ያሳየውን በሙሉ እሰጣለሁ እንዳለ በቃ ተግባባን once you've signed it then everything you've seen will be yours you'll get it they'll make you famous the next day if በቃ በኔክስት ዴይ ሀብታም እንደምትሆን ይነግሯል sign a contract especially if you sacrifice so I realized what it was and because they can read your thoughts I didn't even have to say no I just thought oh my word I know what this is because the week before I saw a video of an artist in America who's independent who said he saw something exactly the same የሚገርመው ነገር አለ የጠቀመኝ ነገር ይሄንን አሁን ሰይጣኑ ያመጣውን የስምምነት ደብዳቤ ከማምጣቱ በፊት በአጋጣሚ ከተወሰነ ሳምንት በፊት ይሄን አይነት ነገር ኤክስፒሪየንስ ያደረገ ሰይጣን ነፍስን በስምምነት ሽጥልኝና ሀብታም አደርጋለሁ የገነንክ ሰው አደርጋለሁ የሚል አለኝ ብሎ የሆነ ሰው ሲናገር የሚያሳይ ቪዲዮ አይቼ ስለነበር በደንብ ነገሩን እንድረዳውና ውሳኔን በደንብ እንድጠነቀቅ አደረገኝ ነው የሚለው ተመልከቱ and so I had that realization maybe God showed me that video in advance to give me ምናልባት እግዚአብሔር ይሆናል አስቀድሞ ይሄንን ቪዲዮ እንዳይ ምክንያት ይሆነኝ እያለ ነው warning and then I was like oh my days I know what this is and then immediately zoom right back in my body I opened my eyes I looked to my ከዛ እንግዲህ አስትራ ፕሮጀክት አድርጎ ነው የወጣው ከዛ ሳይፈርም በፊት እንግዲህ ላጥ ብዬ ተመልሼ ሰውነቴ ውስጥ ገባው አለ
ተመልከቱ እንግዲህ ይህን መጀመሪያ እንዴት በልምምድ ያስለመደው እንዴት አስትራ ፕሮጀክት ማድረግ እንደዚህ ነው ምናምን እያለ አስተምረውት ከዛ በኋላ ግንኙነት ማድረግ ደረጃ ደርሶ ሳይፈርም በፊት ተመልሶ ሰውነት ውስጥ ገባ ማለት ነው። And there's this dark jet black demonic entity standing next to my bed. ከዛ በኋላ የሚገርማችሁ ነገር ልክ አሁን እንግዲህ ከጨለማው ዓለም ውስጥ ተመልሼ ሰውነቴ ውስጥ ልክ ስገባ አሁን ይሄ ነገር በአካል መሆን ስላለበት በዚህ ባለንበት ነባራዊ ሁኔታ ስላለበት ልክ ከአልጋዬ ጎን አለ ጀት ብላክ ማለት እንግዲህ ጥቁር እንደሄን የሚመስል ማለት ነው ወገኖቼ ቁጭ ብሎ ነበር አጠገቤ ይጠብቅ ነበር አለ በትክክለኛ ሊያስፈርመው በአካል በዚህ በምንኖርበት ዓለም ይጠብቅ ነበር አለ for real now yeah it was there for real from the dream now this entity is like next to you in your bedroom for real. Yeah, and I'm this time I'm back in my body, and that paralyzing fear hit me. I couldn't even move. ግን ፍጥረቱ እንግዲህ ሰይጣኑ አጋንንቱ ልክ መኝታ ክፍሌ ቁጭ ባለበት ቦታ ማለት ነው እንግዲህ ወረቀቱን ይዞ ሊያስፈርመው ነው። በፊት አሳየው እንደ ፊልም አድርጎ አሳየው። ከዛ በአካል ቁጭ ብሏል እንግዲህ ክፍል ውስጥ ተመልከቱ። ማለት በመናፍስ በርኩሳን መናፍስ በሚገለጹበት ሁኔታ ማለት ነው በጭስ እንደመስሎ ምናምን። አሁን ግን ሰውነቴ በቃ መንቀሳቀስ እንዳይችል አደረገኝ አለ። ተመልከቱ። I couldn't say anything at this point. I hadn't learned to say something like in Jesus name leave in peace. That's something that a lot of Christians are taught to use if they come across. ግን በዛ ወቅት ላይ ምንም ልምምዱ ስለሌለኝ በእግዚአብሔር ስም ርኩስ መንፈስ ከኔ ራቅ ለማለት ምናምንም ስላልተማርኩ አልቻልኩም። አሁን ያውቃል። የዛን ጊዜ ግን አልቻልኩም። ይሄ ሁሉም ክርስቲያኖች የተማሩት ስለሆነ እሱን ተናግረው እንኳን ይቃወሙት ነበረ። እኔ ግን አልቻልኩም ማለት these things. Now the really powerful ones can stop you from talking. They can stop it and you have to kind of say it in your mind over and over until it leaves. Even ራሱ በአይምሮአችሁ እንኳን ብትሉ ማቆም እንደምትችሉ አሁን አውቃለሁ እያለ ነው። ኢቨን ከባዶቹን እንኳን በአንደበታችሁ እንኳን ማለት ባትችሉ በኢየሱስ ክርስቶስ ስም ብትሉ እንደሚርቅ አውቃለሁ እያለ ነው። አሜን። Actually slow your mouth down and stop you from talking, to stop you from getting it out. And I saw it and then it started disappearing very slowly, very, very slowly. And then it was gone. And then as soon as it vanished, my partner walked past the door to the bedroom and she said, "Are you okay? Do you need anything?" So የሚገርመው ነገር ይሄ በሆነበት እንደዚህ አጋንንቱ ክፍሌ ውስጥ ቁጭ ባለበት እየጠበቀ እስከፈረመለት በሚጠብቅበት ሰዓት ባለቤቴ አለ ባጠገቤ ልክ ስታልፍ እንደውም ኦልሞስት እንደውም ያየችው መስሎኝ ነበር አለ። ግን በቃ ውልብ ብሎ ተሰወረ አለ። I wasn't dreaming because there was no በዚህ ምክንያት ህልም ውስጥ እንዳልሆንክ እርግጠኛ እንደሆንኩ እሷም ራሷ ምን ነው ሰላም ነህ እንዴ ምናምን አለችኝ አለ። እንግዲህ በአካል መሆኑን ማረጋገጫው ማለት ነው። Position between this thing disappearing and her walking in the room. So I knew I'd seen it. Interesting. And then I think it was probably 2 or 3 weeks later I get the call from ITV saying we want you back on the show for K&E. ከዛ በኋላ ከሁለት ሳምንት ምናምን በኋላ አይቲቪ እንግዲህ አይቲቪ ትልቅ ቴሌቪዥን ፕሮዳክሽን ካምፓኒ ነው እዚህ ሀገር ያላችሁ ታውቁታላችሁ። ምናና ስምምነት ሊያደርጉ ጠሩን። ተመልከቱ። And then I spoke to my other guy, the lead singer. Yeah. And I was saying, look, if we do this, like, we've got to be on point with the spiritual aspect of this because we know what happens. We know what these things will ask of you and what they'll take from you. The other የሚገርመው ግን ወደዛ አሁን እንግዲህ አይቲቪ ወደ ጠራን ስምምነት ከመሄዳችን በፊት ከግሩፖች ጋራ ቁጭ ብለን እንግዲህ ነግሯቸዋል ማለት ነው። አሁን እንግዲህ ምን ማለት እንደሆነ ታውቃላችሁ። ወደዚህ አሁን ስንሄድ ለአንዴ በቃ ነፍሳችንን ልንሸጥ ነው ቤዚክሊ። ስለዚህ ይህንን በስፒሪቹዋል እንትናችን በመንፈሳዊ ዝግጅት መሄድ መቻል አለብን። ይህንን ተነጋገርናል። The singer that came to my mind when you talked about astral projection is Travis Scott. እንግዲህ ስለዚህ አሁን ስለ astral projection ስታወራ ትራቪስ ስኮት የሚባለው ዘፋኝ ወደ አይምሮ መጣ እያልኩት ነው የምናገረው። He even got like a music video called astral projection or something of that sort. Do you think this the demonic world was leading you to be like him so that you could use you to influence a lot of other people? More people. Yeah. 1,000,000%. እንግዲህ ምናልባት አንተንም እንደ አሁን እንግዲህ በደንብ የትራቨስ ስኮት የሚባለው ኢቭን ራሱ
ኮንሰርት በሚያዘጋጅበት ቦታ እንኳን ብዙ ሰዎች ዲሞኒክ አታክ ይደርስባቸዋል እና በደንብ የመናፍስቱ ማደሪያዎቼ ላይ በመቃቢያን ሳድስ ላይ ማደሪያዎቼ ላደረግኩት ይላል እና የመናፍስት ማደሪያዎቹ አድርጎ ይሰራባቸዋል እና አንተንም እንደዛው ሊያደርግህ ነበር ወይ ማደሪያው አድርጎ እንደ ትራቨስ ስኮት ሊጠቀምብህ ነበር ወይ ስለው 100% አለ $1,000,000%. They were trying to 1,000,000% and that's why I was saying at the beginning, I found it interesting that I chose the rap name Red Dragon, which is another name the devil uses. የሚገርመው ነገር ገና በፊት ጀምሮ የሙዚቃ ወደፊት የማዋቀረውን እንትኔን ከዚህ ሁሉ እንግዲህ ገና ልጅ ሆኖ ማለት ነው የዳንስ ግሩፔን ወይ ሙዚቃ ግሩፔን ዘ ሬድ ድራገን ቀዩ ዘንዶ እያልኩ ወይም ቀዩ ድራጎን እያልኩ እንትን ስም እንደምሰጠው አስብ ነበር ሁሌ እንደዛ ነበር አሁን ግን ገባኝ ለካ ከበፊት ጀምሮ የተጠናወተ መንፈስ ከልጅነት ጀምሮ ያደገኝ የተቆጣጠረኝ ይሄ መንፈስ ነው እያዘጋጀኝ የመጣውና ስሙንም ራሱ የግሩፔን መጠራስም ራሱ በሱ እንድሰየምለት ፈልጎ መሆኑን አይምሮ ውስጥ አስቀምጠው አሁን ገባኝ እያለ ነው and it just popped into my head out of nowhere. ከሱ ጋር አብራችሁ ኔሜሲስ የሚለውን ግሩፕ ራሱ ኔሜሲስ ማለት ቅድም ታወራው ነበር ኔሜሲስ የመጀመሪያ ግሩፓቸው ኔሜሲስ ነው ኔሜሲስ እንግዲህ ጠላት ማለት ነው ራሱ የመጀመሪያው ግሩፕ ራሱ መጠራስሙ ኔሜሲስ ነው በኋላ ነው ኬኒ ያሉት የመጀመሪያው ኔሜሲስ ነው ኔሜሲስ ደግሞ እንግዲህ ሂሮይን ኔሜሲስ ይባላል በፊልም እንትን ውስጥና ኔሜሲስ ጠላት ኦፖዚት ማለት ነው ተቃራኒ ማለት ነው የሚቃወም ማለት ነው ራሱ እንዴት እንግዲህ አንዳንድ ጊዜ የምናስባቸው ነገሮች የምናስበው ሐሳብ ሁሉ የኛ አይደለም ሐሳብ የኛ የሚሆነው ወይም ሐሳብ ቅዱስ የሚሆነው ከእግዚአብሔር ጋር ከሆነን ብቻ ነው እግዚአብሔር ከኛ ጋር የሚሰራ ከሆነ ነው እንጂ ያለበለዚያ የምናወጣው ስም ካፋችን ከአንደበታችን ከልቦናችን የሚወጣው ሁሉ በመናፍስቶች የተቆጣጠሩት ከሆነ ሌላ መሆኑን እንግዲህ ስም ስናወጣ መጠሪያ ስሞች ራሱ የሰይጣኑ ዓለም የሚሰጠን መሆኑን ራሱ በደንብ ያየን ነው እንግዲህ ወገኖች concept of the devil or demons anything at this by the way ኢትዮጵያን በሱፐር ቻት በሱፐር ስቲከር የረዳችሁ ያላችሁ ወገኖች እናመሰግናለን ታንክ ዩ ማሪያ it just went straight in and I was just like everything it just felt like there was a pathway being formed from day one mixed with these tortures that I was put through to groom me to get to a point where I can accept this and for the most part it worked because I didn't know what was happening I was አሁን በደንብ ነው ይገባኝ አለ ከልጅነቴ ጀምሮ ለዚህ ነገር እየተከታተለ የሚያዘጋጅኝ የነበረው የጨለማው ኃይል እንደሆነ በደንብ እየቆየ ገባኝ አለ but God never left me he never left ግን እግዚአብሔር ግን አልተወኝም ከእግዚአብሔር አርቆ የራሱ ብቻ ሊያደርገኝ ነበር እርኩስ መንፈስ የፈለገው ግን እግዚአብሔር እንዳልተወኝም ደግሞ አብሬ ደግሞ እየተረዳው ነው ሄድኩት he always gave me a little bit ለተኩላዎቹ አሳልፎ አልሰጠኝም just enough to keep me away but with Travis Scott he had a tour as well I think it was called Astral World Astral World and a lot of people who attended the show even died during the concert I think because of a stampede or I think I believe there was a ritual some sort of ritual demonic ritual that took place in that concert and I also not only Travis Scott but also the Weeknd musician አሁን ደግሞ ከትራቨስ ስኮት በተጨማሪ ደግሞ ስለ ዊኬንድ እንግዲህ ስለ ኢትዮጵያዊ ሙዚቃ አቀንቃኝ ስለሱም ደግሞ እንዲነግረኝ ነው የጠየቁት okay him as well I mean after I watched your interview even before that sometimes I see his music videos and I say wow this is very demonic and I don't know if you know but he's from Ethiopian background as well his parents are Ethiopian or Ethiopian or Eritrean but I know his ኤርትራዊ ነው the Weeknd ወይስ ኢትዮጵያዊ ነው? ይህን ስለማላውቅ ነው። ኢትዮጵያዊውን ኤርትራዊ ብያለሁ እዚህ ጋር እንግዲህ ይቅርታ ይደረግልኝ ስለማላውቅ ነው። አንዳንድ ሰዎች ከብዙ ሰዎች ስለሰማው ነው the Weeknd አንዳንዱ ግማሽ ኢትዮጵያዊ ነው ግማሽ ኤርትራዊ ነው ይላሉ። እኔ ግን አንድ አድርጌ ነው ህዝቡን እንግዲህ የምመለከተው። ስለሱ ነው እየጠየኩት ያለሁት half Ethiopian but his music videos especially the one that I watched about baptism through fire to make it like a demonic kind of baptism
እንግዲህ በዘ ዊኬንድ ላይ ባለው ላይ ሙዚክ ቪዲዮ ላይ አንደኛው በተለይ በኋላ ላይ ማሳየዋለሁ ጥምቀት በእሳት ውስጥ ጥምቀት በእሳት የሚያሳየው ሙዚክ ቪዲዮ አለና ስለሱ ነው የምናገረው የምጠይቀው እሱም ያብራራዋል can you tell me about him as well please ኢትዮጵያዊ ነው እያላችሁ ነው ሙሉ በሙሉ ኦኬ ሙሉ በሙሉ ኢትዮጵያዊ ነው ኦልራይት እሺ The concept of the video is similar to what some artists will do, which kind of symbolizes them being reborn into the satanic entertainment world. ይሄ እንግዲህ በብዙ ዘፋኞች የሚያደርጉት የታወቀው ነው ወንድማችን ጠና ሰላም ብለናል በለው አለ እናመሰግናለን ወንድማችን ይልመደብ እና በብዙ ሙዚክ ቪዲዮ ውስጥ የሚደር አርቲስቶች የሚያደርጉት ነው አለ እና በዚህ በሰይጣን እንግዲህ በስቴጃቸው ውስጥ ለዲያቢሎስ ሲሸጡ የሚያደርጉትን ነፍሳቸውን ሲሰጡ እሱ እንዲቆጣጠራቸው ሲፈቅዱለት በሙዚክ ቪዲዮአቸው ውስጥ የሚያሳዩት ስርዓት ነው አለ ተመልከቱ በጣም and it was almost like in that video where at the beginning he's singing on stage and nobody's feeling his music everyone's talking and they're doing their own thing you see this demonic dark entity sitting in the crowd looking at him እንግዲህ ከጀርባው ያለው የምታዩት እንግዲህ ያው ዲያቢሎስ መሆኑ ነው ለሱ ነው የሚጫወትለት የሚደንስለት ጨለማ የተደረገበትም ሲኦል ውስጥ መሆኑን ነው በእሳት ውስጥ የመጠመቅ ሂደትም አለ ከዛ ደግሞ ይቀጥላል በጣም የሚገርም lights him on fire and fire is interesting because they tend to use that as a way to say okay this is where ከዛ ደግሞ በጣም የሚገርመው ሙዚክ ቪዲዮ ውስጥ ነው እንግዲህ ሁሉ የሚያቀርበው እሱ አሁን እንግዲህ በአልጋ ላይ ተመልከቱ የመቆራኘትን አብሮ ከሰው ጋር የመዋሃድን በተኛ ሴት ጋር አብሮ የማደግን ይሄ የዛር መንፈስ የሚብሉት አይነት ማለት ነው እንግዲህ ተመልከቱ እንግዲህ ይሄ የሰው እጅ አይደለም እንደምታዩት በጣም የሚያስጠላ እጅ ነው ይሄንን ነው እንግዲህ ወንድማችን ዘ ዊኬንድ ሙዚክ ቪዲዮ ውስጥ ያደረገውና በጣም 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 እግዚአብሔር ነው ብቻ በጣም በጣም ከባድ ነው changes አቤል ተስፋዬ ትክክለኛ ስሙ እሺ ታንክ ዩ አመሰግናለሁ so use water አቤል ተስፋዬ ነው ዘ ዊኬንድ ዋንኛ ስሙ እሺ ታንክ ዩ Beyonce used that in one of her videos and then all of a sudden when he got set on fire the whole crowd was like I like this guy all of a sudden they like him ቢዮንሴም ይሄንን አድርገዋለች በሰዓት ውስጥ እንግዲህ የመጠመቅ ጥምቀት በሰዓት አስቡ እንግዲህ not changed anything he's doing the same thing but someone has made it possible for everybody to love his music just because they have that kind of power and influence over people's spirits especially those እንግዲህ ምንም ነገር የተለየ ነገር ቢዮንሴ ካደረገችው የተለየ ነገር ያደረገው የለም ግን የመናፍስቱ ኃይል ስለሆነ የሙዚቃ ኢንዱስትሪውን የሚቆጣጠረው እንዲገን በሰዎች ውስጥም ደግሞ የነሱን በሚያደምጡ ሰዎች ውስጥም እንግዲህ ስራውን እንዲሰሩለት ስራውን ስለሚሰራላቸው ስራቸውን ፈቃዳቸውን እንዲገን ያደርጉታል እያለ ነው ሰውየውንም ሙዚቃውንም so it just changed like that and it was symbolism to say you've now been baptized and you're now part of the satanic cult and you're now reborn it's like a baptism into Satanism and then ስለዚህ የሳቱን እንግዲህ እንደዚህ አድርገው ሲያሳዩ አሁን በአምልኮተ ሰይጣን ተጠምቄያለሁ ብሎ ማሳየቱን ነው የገለጸው ነው የሚለው በጣም ነው የሚገርመው notice the direction his music went right he started with I can't feel ይሄንን ደግሞ በትክክል ለመረዳት ከመጀመሪያው የሰራቸውን ስራዎች አይተን በኋላ ላይ የደረሰበትን ስናይ ቀስ በቀስ ወደዛ እየወሰዱት መሆኑን ማሳያ ነው ይላል the hills which were slightly edgy but they weren't ያውን ዘ ሂልስ የሚባለው የመጀመሪያው ሰይጣናዊ ቢሆንም እንዳሁኑ እንዳለበት ደረጃ የከፋ አልነበረም like dark or anything like that right and then he went into making other songs and there's clearly a lustful spirit that is working through him because his music went to a point where I feel like it's influencing people to feel that lustful feelings when you listen to his songs if ኢቨን ራሱ የሙዚቃው ስንኞች ራሱ ዝሙትን ለመቀስቀስ በሰዎች ውስጥ ተብሎ በዛ መልክ ዲዛይን የተደረጉ የተጻፉ ስለሆኑ ሰይጣን በዛ አይነት መንገድ ልጁን እየተጠቀመበት ነው ብዬ አስባለሁ to that and then you get ready to go into a club you're already primed to do whatever it is ሙዚቃውና ስንኞቹ የሚሰማው ጆሮ ውስጥ ሰው አይምሮ ውስጥ የመቀመጥ ጉልበት አላቸው ከዛ ያደመጠው ሰው
ሙዚቃውን ካደመጠው በኋላ ወደ ናይት ክለብ እንዲሄድ የሚያደርግ እዛም ከሄደ በኋላ ደግሞ ሰይጣን የሚፈልገውን ስራ እንዲሰራለት የሚያደርግ መልእክት ያለው መናፍስቶቹ ርኩሳን መናፍስቶቹ በደንብ አድርገው የከሸኑት እንደሆነ በደንብ ያስታውቃል ነው የሚለው። do like adultery, whatever it might be, right? Yeah. It's programming your mind to go into this lustful state. Yeah. And his music is geared, and bearing in mind his target audience is young kids and teenagers. እና እሱም ደግሞ ወጣት በመሆኑ ምክንያት ሊሪክሶቹም ግጥሞቹም ስንኞቹም እና ዳንሶቹም በተለይ ታርጌት እንዲያደርጉ የተደረገው የሚሰሩት የማንን የወንድማችን የአቤል ተስፋዬ ማለት ነው ወጣት የሆኑ በአነስተኛ እድሜ ደረጃ ላይ ያሉ ልጆችን ነው ታርጌት እንዲያደርግ ተደርጎ ተሰራው ማለት ነው የተቀረጸው ማለት ነው እንግዲህ ዘፋኙ maybe like your 12 to 26 type ከ12 እስከ 26 እድሜ ውስጥ ያሉትን በተለይ age bracket, right? Yeah. All the type of ages you expect people to be developing sexually and starting doing things like that. Yeah. Is who he's targeting. And he's leading them into that. And I feel like all these different celebs have different purposes. ሁሉም እንግዲህ እኔም እንደሚገባኝ አለ ያንዳንዱ ሴሌብሪቲ የሚባል ዘፋኝ የታወቀ ዘፋኝ የተሰማሩበት ስምሪት አላቸው ማለት ከመናፍስቱ ዓለም የሚሰጣቸው ስምሪት አለው አንዳንዶቹ በዝሙት ልጆችን ወይም በዚህ እድሜ ክልል ውስጥ ያሉትን ወደ አንድ ሊመሩ ሌሎቹን እንደዚህ እንዲያደርጉላቸው ልክ አጋንንቶች ከጥልቁ ስምሪት ተሰጧቸው የሚያደርጉትን ስራ በሰዎች ህይወት ውስጥ እና ኑሮ ላይ የሚያደርጉትን ስራ ተሰጧቸው ስምሪት እንደሚሰጣቸው ነፍሳቸውንም ለሰይጣን የሰጡ ሰዎች ማለት አሳልፈው የሰጡ ሰዎች በዚህ ዓለም ላይ ሲገኑ የዲያብሎስን ስራ እንደሚሰሩ የታወቀ ነውና ስምሪት አላቸው የሚሰሩት ያ ነው እንግዲህ አሁን ጆነር እያለ የተባለ የሚጠራውን አላቸው ስምሪት እያለ ነው like he was dealing with like the immoral sexual practice እና ወንድማችን አቤል ተስፋዬ ኢሞራል የሆነ ሰይጣናዊ የሆነ ሴክሹዋል የሆነ ዝሙት ላይ እንዲሰራ ተደርጎ የተመለመለ ነው እያለ ነው you then have like ዝሙትን የሚያነሳሳ ማለት ነው Beyonce who's kind of leading people into this ideology of you don't need God just የቢዮንሴን ደግሞ ሙዚቃ ብናዳምጥ ከእግዚአብሔር መንግስት በእግዚአብሔር አያስፈልግም የሚል ትምህርት የያዘች ነው በዚህ ምክንያት ይሆናል የራሷንም ቸርች እንግዲህ ያቋቋመችው አሁን እሱ እንደሚነግረን ደግሞ የቢዮንሴ ደግሞ የተሰጣት ስምሪት ሰዎች ወጣቶችን ከሃይማኖት ማስወጣት ነው your own person you're good enough like we run the world that type of vibe right they're leading people in that direction in the same way Jay-Z her husband was saying in is it ባሏም ጄዚ የሚባለው እንደዛው ነው Empire State I believe it is Empire State በሚባለው ሙዚቃው he was saying Jesus can't save you ኢየሱስ ክርስቶስ አያድናችሁም የሚል በዘፈኑ ላይ ያለ እንደውም ስንኝ ሁሉ ነበረው and he said the world begins when the church ends እንደውም በመቀጠልም እዛው ሙዚቃው ስንኙ ላይ ዓለም የሚጀምረው ቤተክርስቲያናት ሁሉ የእምነት ተቋሞች ሁሉ ሲጠፉ ነው የሚልም ስንኝም አለው so that tells you everything you need to know bear in mind that's her husband and she's into Yashun worship I believe it's called this yellow kind of pagan princess outfit she wears sometimes on stage እንግዲህ ይህንን ሁሉ ፔገን የሆነች እንግዲህ ማለት ከሴጣናዊ የሆነ አለባበስም ለብሳ የምትታየው ከዛው ጋር ነው ተመልከቱ the crown is the exact same as a pagan god called Yashun እቺ ዩሹ የምትባል የፔጋን ጎድ በሌሎች ሀገሮች የምትመለከውን እሷን ለመምሰል ነው የመጣችው መስሪያ የመጣችው አለባበሷ አይነት ነው from a very long time ago and she's basically aligned herself with that so that's the kind of spiritual path she's gone down and basically it's I can become like God which ስለዚህ እኔ ራሴ እግዚአብሔር ነኝ የሚል ይሄ ደግሞ የኒው ኤጅ ሪሊጅን ቲቺንግ ነው እሱን ለማስተማር ነው ስለዚህ እንግዲህ የሷን ሙዚቃ በጣም የሚሰማ ሰው ወደፊት በውስጡ በአይምሮ ውስጥ የሚተከልበት ትምህርት ሰይጣናዊ ትምህርት ምንድነው የኒው ኤጅ ሪሊጅን ይሆናል ማለት ነው እኔ ራሴ አንተ ራስህ ጎድ ነህ ብሎ እንግዲህ እኔ ራሴ እግዚአብሔር ነኝ እኔ ራሴ እግዚአብሔር አያስፈልገኝም እኔ ለራሴ እግዚአብሔር ነኝ ወደ ማለት ይሄዳል ማለት ነው ይሄ ደግሞ በጋርደን ኦፍ ኢድን እንግዲህ ሰይጣን ያስተማረው ነው በገነት ውስጥ ለአዳምና ለሔዋን ከዚህ ፍሬ ብትበሉ አትሙቱም አምላክ ትሆናላችሁ ያለውን ትምህርት ነው እንግዲህ ተመልከቱ the first lie in the Garden of Eden which is what all Satanism is trying to root into our minds you don't need God you can become rich you can do this you can do that have fun do whatever it is you want
and be your own God. Why are you going to live by the 10 commandments? Why have rules? And people like that because people like to rebel. ስለዚህ አሁን ብዙዎቹን እንግዲህ ያውኑን አዲሱን ትውልዶች ስንመለከት እንደዚህ አይነት የሆኑበት ምክንያት ራሱ ይሄንኝ ሙዚቃዎች ኤክስፖዠር ስላላቸው ነው ለእንደዚህና አሁን ራሱ ትውልዱ አመፀኛ ትውልድ ነው እንደገና ደግሞ ይሄ ሲጨመርበት እንግዲህ ከእግዚአብሔር መንግስት የወጣ ሴጣናዊ የሆነ አስተሳሰብ ያለው እኔ ልክ የሴጣንን ትምህርት በአቋራጭም የሆነ በቀጥታ የተቀበለ ትውልድ ይበዛል ማለት ነው ያለ ነው from the first day people try and vision this life as the best time they're going to have and they need to focus on this but we need to focus on the afterlife because that's ሰዎች ይሄ እንግዲህ እቺ ብቻ የምንኖርበት ዓለም እግዚአብሔር የፈቀደችልን 70 ሆነ 80 ምናምን እድሜ ብቻ ለሚመስለው ሰው አለ ግን ወጣቶች ማተኮር ያለባቸው ከዚህ ህይወት በኋላ ያለው እንደውም እንግዲህ የረጅሙ እድሜ ከህይወት በኋላ ያለው ህይወት መሆኑን መረዳት አለባቸው and if people just stop to realize what they're going to get as a gift back from God is so much better than anything Satan can offer you in this world no matter how እና ወጣቶች መረዳት ያለባቸው እግዚአብሔር የሚሰጣቸው ሰይጣን በዚህ ዓለም ላይ የፈለገ ከሚሰጠው ነገር በላይ መሆኑን መረዳት መቻል አለባቸው you think it what God is going to offer you is greater if you realize that you'd see the stupidity in making the choice of following Lucifer and being rich or whatever in this world እንሱ ከገባችሁ በዚህ ዓለም ላይ ሀብታም መሆንና ሰይጣንን መከተል ምንም በቃ እንደውም የሚያስቅ ነገር ሪዲኩለስ የሆነ ነገር መሆኑን ወጣቶች ሊረዱ ይችላሉ don't get me wrong God's not against people making money either you don't have ይህን ታዲያ ስል ገንዘብን መስራት እግዚአብሔር ወይም ሀብታም ሰዎችን እግዚአብሔር ይጸየፋል እያልኩ አይደለም you broke to be Christian but at the same time you need to put God first whatever it is you do ግን በስራ ሁሉ እግዚአብሔር እንዲቀድም መፍቀድ ያስፈልጋል መጀመሪያ put God in front and if you're successful he'll bless you if you're not you're not because of the kind of world we live in at the moment I mean we have social media all the technology in abundance and how is it you think it's for a youngster to be groomed in this kind of new age kind of teaching and the occult in general እንግዲህ የጠየቁት ጥያቄ ምንድነው አሁን እንግዲህ ሶሻል ሚዲያው ባለበት ቴክኖሎጂው ባለበት የእጅ ስልክ እንደማንም ቢዞ በሚንቀሳቀስበት ወጣቶች በእንደዚህ አይነት ርኩስ በሆነ ትምህርት መወሰዳቸው ምን ያህል ለሰይጣን ቀሏል ነው Do you know what I feel like one of the biggest tools that the devil uses against kids is pride እኔ ግን የሚመስለኝ አለ እንደውም ሰይጣን በጣም በልጆች ላይ የሚጠቀመው ፕራይድ ነው ማለት ትቢትን ወይም አልታዘዝ ማለትነትን ነው እምቢተኝነትን ነው መጀመሪያ በልጆች አይምሮ ላይ የሚፈጥረው which is quite ironic because obviously with the LGBT their whole focus is pride እንግዲህ pride ደግሞ በፕራይድ ከሆነ እንግዲህ ነኝ ወጣቱ ብዙውን ወጣት የሚጥለው ሰይጣን አሁን ታዲያ የሶዶማዊ ማህበረሰብ እንግዲህ አመታዊ ቀን እናከብራለን ብሎ ፕራይድ ብሎ ስም መስጠቱ ራሱ ከዚህ ጋራ በጣም የሚገርም ነው and pride is one of the biggest reasons why Lucifer in fact it is the main reason Lucifer fell from heaven እና ሰይጣን በትቢቱ ምክንያት ከሰማይ እንደወደቀ የሰው ልጅንም በትቢት ምክንያት እንዲወድቅ ነው የሚፈልገው came prideful so when you apply that to what you see in the world right now people have this pride in everything that they do and achieve to the point where they believe they don't need God በዚህ ምክንያት አሁን አካባቢያችንን ዞር ብናይ ሰዎች በዓለም ላይ የሆኑት ነገር ምንድነው በትቢት ታጅለው መንቀሳቀስ በሁሉ ነገር ላይ በእንግዲህ ይሄንን ማየት እንችላለን እውነቱን እኮ ነው በቤት አለኝ ትቢት ነው መኪና አለኝ ትቢት ነው ሀብታም ነኝ ትቢት ነው ስለዚህ ዝቅ ማለትን የተጸየፈን ማንነት ነው ያለን ምን ወጣቶቹን ብቻ ሳይሆን ሁሉንም እና ይሄ ደግሞ ዋንኛው የሰይጣን የሚያሸንፍበት መሳሪያ ነው ያለ ነው because that's what pride does to your spirit it pushes God to the side and says I am I do which is quite ironic because God calls himself I am Jesus also calls himself I am in John so replacing that with I am for me ስለዚህ አሁን እኔ የማለት እንትን እግዚአብሔር አይ አም እኔ ያለ እግዚአብሔር ራሱን ጠርቷል ኢየሱስ ክርስቶስም እና አሁን የሰው ልጅ ያንን ገልብጦ
እኔ በሚልበት ጊዜ ልክ እኮ በቃየንም እንግዲህ አቤልን ተርጉም አይደለም የኔን ጨምሬ ነው እዚህ ጋር ቃየንም አቤልን ከገደለ በኋላ እኔ የወንድሜ ጠባቂ ነኝ እንዴ እንዳለው ማለት ነው። ማይ ብራዘርስ ኪፐር እንዳለ ማለት ነው። ሰው ልጅ ለሰዎች ለእግዚአብሔር መኖር ሳይችል ሲቀር በራሱን ብቻ ወደ ማምለክ ሲመለስ ያ ደግሞ ትልቁ የመውደቅ መንገዱ ነው ማለት ነው። is replacing God with you. And when you do that, you get this amazing feeling because everybody wants to be that person. Everybody wants to live the best life and እና የሙዚክ ኢንዱስትሪው የዘመናዊነቱም እንግዲህ አሁን በሙሉ ልጆች በዚህም በአንድም በተዘዋዋሪ መንገድም የሚነግራቸው ልክ ይሄ ለምን አንተ ሃይማኖት ለምን ያቆማል ሪስትሪክሽን ለምን ይኖርባል በቃ ዘና በለ ፈታ በል ይሄ ፈታ በል የሚለው ቋንቋ እንደውም ወገኖች ከዚህ ጋር ነው የመጣው መሰለኝ በሚባልበት ጊዜ ደስ ይለዋል ሰው ሁሉ ግን ፈታ በል ማለት እንግዲህ ሉዝ ዮር ጋርድ ማለት ነው ጥበቃህን የሚጠብቀን ማንነትን በዚህ ውስጥ ተንቀሳቀስ የሚለውን ማጣት ነው የዛን ጊዜ ደግሞ የሰይጣን መጫወቻ ትሆናለህ እያለ ነው forget this I want to sin I want to go to the club I want to take this person home and that person ስለዚህ ቢያመነዝር ችግር አይኖርበትም ምክንያቱም አንደኛ ህጎቹን በሙሉ አጥሮቹን ሁሉ ያፈረሰ ትውልድ ነው ስለዚህ የፈለገውን ነገር ቢያደርግ አንተ ነህ ስለተባለ ምንም ችግር የለበትም I'm not hurting anybody that's ስለዚህ በዚህ ስራ ውስጥ በዚህ ውስጥ የሚሳተፉ ወጣቶች መልሳቸው እኔ I'm not hurting anybody ማንንም እየጎዳው እስካልሆንኩ ድረስ የፈለኩትን ባደርግ ምን አገባ የሚል መልስ ነው የሚሰጡ people normally say I'm not hurting anybody live and let live live and let live ይላሉ ወጣቱ የሚናገረውን ቋንቋ ነው እኮ የሚገርመኝ ደግሞ እንደዚህ ነው ደግሞ የሚሉትም that concept only applies to your physical body that does not apply to your spirit body that will እንደዚህ አይነት አባባሎች ግን ለስጋ ይጠቅም እንደሆነ እንጂ ለነፍስ ግን አይጠቅምም have to face judgment after you've passed away በፍርድ ቀን በሞትን ጊዜ የምንሰጠው መልስ ምን እንደሆነ ልናውቅ ይገባናል because then you've got to carry all these sins to the Lord and your spirit knows the truth so when you come out of your body your spirit will be convicted immediately because it knows truth so no እኛ ራሳችን እምቢ ያለ ነው እንጂ ግን በትክክሉ ኮን ነፍሳችን ግን ታውቃለች እያደረግነው ያለነው መጥፎ እንደሆነ እያደረግነው ያለነው የምንኖርነው ያለነው ጥሩ እንደሆነ ወይ መጥፎ እንደሆነ ነፍሳችን ግን ታውቃለች how many bad things you did here or how warped your mind is you're going to feel immense pain when you come out and realize what you've done because your spirit is inherently good it's your flesh that's bad so your spirit is going to know it's going to hell and it's going to suffer in hell for things that your flesh forced your body or coaxed your body to do in the physical world and that separation from God is going to hurt just as much as the physical pain you're going to feel in hell and people don't realize that there's physical pain for eternity አሁን ሰዎች የነፍስ ቅጣት የስጋ አይነት በስጋ እንደሚደርስብን ቅጣት አይመስላቸውም ግን በነፍስ የሚደርስብን ቅጣት በሲኦል እግዚአብሔር አድርጎና ከወረድን እንደውም የባሰ እንደውም የስጋው ስቃይ ጋራ የሚወዳደር እንኳን እንዳልሆነ ሰዎች ማስተዋል አለባቸው ያለ ነው and the knowing of hopeless wasting away that you're never going to come back you're never going to be together with God again ever that darkness and that pain you're going to feel is going to be your existence every day there's no knowledge there's no learning there's no development it's just wasting away ስለዚህ ጊዜያችንን በዚህ ዓለም ላይ በምንኖርበት ጊዜ ወደሚቀጥለው ዓለም በምንሄድበት ጊዜ በመዝገባችን ላይ የምናኖረውን ወጣቶች ከወዲሁ በደንብ ማሰብ መቻል አለባቸው ያኛው የምንመልሰው ነገር አይደለም ጊዜ የለንም እና በዛኛው ዓለም every single day forever and when you think of it that way and you see people doing the stupidness that they're doing outside and you think wait up እና በህይወት በምትኖሩበት ጊዜ ወጣቶች መዝኑት በየቀኑ መዝኑት ዛሬ ለእግዚአብሔር ኖርኩ ወይስ ለሰይጣን ኖርኩ ለእግዚአብሔር ኖርኩ ወይስ ለሰይጣን ኖርኩ ያላችሁ የእያንዳንዷን ቀን ውሏችሁን መዝኑ down on chalkboard and said okay every sin that you want to do put it here and then put eternity in hell against that the scale is like that eternity else here sins here There's no way you can beat it. What do you think is the parents' role should be like in protecting their children? 100%. የወላጆች ደግሞ ድርሻ ምንድነው ልጆቻቸውን ከእንደዚህ አይነት ነገር ለመጠበቅ ምን ማድረግ አለባቸው ብዬ ነው እንግዲህ የጠየቁት መልሱን አዳምጡ parents' role in protecting the family
is number one is prayer. የመጀመሪያው የወላጆች ማድረግ ያለባቸው መጀመሪያ በጸሎት መትጋት ነው የመጀመሪያው ወላጆች ማድረግ ያለባቸው አለ Number one covering you can do for anyone, not just your kids, but your friends, even non-believers, is ለልጆቻችሁ ብቻ ሳይሆን ለራሳችሁም ለምታውቋቸውም ሰዎች መጸለይ pray for them. Prayer is covering, God will hear it, and sometimes another person's prayers intercede for you, which is what I believe happens. አንዳንድ ጊዜ የእናንተ ብቻ ጸሎት ሳይሆን የሌሎችም ጸሎት ለእናንተ የሚጸለየው ይረዳል ብዬ አምናለሁ with me with my mom. My mom was a prayer warrior and she prayed for me non-stop. እናቴ ሁሉ ጊዜ ጸሎት የማታቋርጥ ሰው ስለነበረች የእናቴ ጸሎት ነው ዛሬ እዚህ ደረጃ ደርሼ እንኳን ለመመስከር እንኳን የበቃሁት የሷ ጸሎት ረድቶኝ እያለ ነው I don't believe I'd be sitting here right now if it wasn't for her. So prayer is the number one thing I'd say, please just pray. ስለዚህ በአንደኛ ደረጃ ማስቀምጠው ጸሎትን ነው but learn to pray as well. ግን ጸሎት ደግሞ ተማሩ እንዴት መጸለይ እንዳለበትም ደግሞ እወቁ So keep that prayer going through the day. Lord, እና በየቀኑ ሳታቋርጡ ጸልዩ I want you to bless me and my family. Please cover our family in the blood of Jesus Christ. Ensure that all the negative entities and fallen spirits of Lucifer cannot touch my family. In Jesus' name, amen. Even something just like that is covering your family. And that gives them a better opportunity to keep the spirits away and the negative influence away, which will then allow you to help guide your children in the right direction. And they're going to be more willing to receive the information. ካልጸለያችሁ ባልጸለየ አንደበት ልጆቻችሁ ራሱ አይሰሟችሁም ምክንያቱም በአንደበታችሁ ላይ መጀመሪያ በጸሎት የበረታ አንደበት ስለሚያስፈልጋችሁ ነው ያንን አንደበት ደግሞ የምታገኙት ከእግዚአብሔር ስለሆነ እያለ ነው If they're living in a household with less demonic influence. ስለዚህ በቤት ውስጥ ደግሞ የምታስቀምጧቸው ነገሮች ይሄ በፊት ያዘወትራችኋቸውን ወይም በአጋጣሚ ዝም ብላችሁ የገዛችኋቸውን ነገሮች በር እንዳይሆኑ ከቤታችሁ አውጡ ለምሳሌ things like crystals in your house ይሄ ክሪስታል ምናምን ከካርቡት ሴል ምናምን የገዛዛችኋቸው ይሄ ክሪስታል ቦል ይሄ የተለያዩ እኛ ሀገር ጨሌ ምናምን አይነት ነገር ከቤታችሁ አውጡ በጌጣጌጥ መልክ እንትን ያደረጋችሁት እንደ በር ሊሆኑ ስለሚችሉ ለመናፍስቶች መግቢያ ወይም በፊት የያዙቸው ሰዎች ደግሞ ያመልኩባቸውም ስለሚችል ልጆች ባሉበት ቤት እነኚህ ነገሮች ባይኖሩ new age books ይሄ የኒው ኤጅ ሪሊጅን በዮጋ አሁን ዘ ሲክሬት ምናምን እየተባለ እንግዲህ ኢትዮጵያ አንደኛም እኮ በዚህ ነው የተለከፈው ህዝቡንም ደግሞ አንበብ እያሉ ይተነግሩታል የኒው ኤጅ ትምህርት ነው የእንትኖቹ እኮ ናቸው የአጋንንቶቹ መጽሐፍ ባለበት አጋንንቶቹ አሉ የእግዚአብሔር መቃ ባለበት የእግዚአብሔር ሰራዊት አለ እንደዚህ ነው የእግዚአብሔር ቅዱሳን መላእክት የነሱ ስም በሚጠራበት በነሱ በሚወደሱበት መጽሐፍ ቅዱስ በሚነበብበት እግዚአብሔር በሚመሰገንበት ቦታ እንደሚመጡ ሁሉ ቅዱሳን መላእክት ሊራዱን በተመሳሳይ መልኩ የሰይጣን ዕቃ ባለበት ሰይጣን አለ ማለት ነው ስለዚህ አስወግዱ ይሄ በየመጫወቻ ተብሎ ዊጂ ቦርድ ምናምን ያለውን ከቤታችሁ አስወጡ የኒው ኤጅ ሪሊጅን አሁን ዝም ብለን መጋዚን የምንገዛ ሰዎች አለን ሴቶች እህቶቻችን እናቶች በተለይ ተጠንቀቁ ይሄ ነገር በፋሽን አክሰሰሪ ተብሎ በምናምን የሚወጡ ነገሮች ቤታችሁ ውስጥ እነኚህ ዶርዌዎች ናቸው በሮች ናቸው ምክንያቱም ልብ በር ስለሆነ ልባችን ከተወሰደ እነኚህ ነገሮች ወደ ቤታችን ሊመጡ ይችላሉ ስለዚህ ለቤተሰቦቻችንም ለልጆቻችንም ልንተርፍ እንችላለን እያለ ነው These are all portals that they use to enter your home. If you have these things in your home, get rid of those. You don't እነኚህ ነገሮች ቤታችሁ ውስጥ ካሉ ኤክሰለንት ፖይንት እነኚህ ነገሮች ቤታችሁ ውስጥ ካሉ ዛሬ ነገ ሳትሉ አስወግዱ ከቤታችሁ in your home. So getting rid of all these portals that we can allow them in will give our family the best chance of avoiding them as well. Then cover in prayer. And then help guide them. But don't push them too hard. ልጆቻችሁ አሁን ያሉበት ደረጃ ምን ደረጃ እንደሆነ ስለማታውቁም አንድ ነገር ደግሞ በምትሄዱበት ጊዜ በይሄ ወታደራዊ በሆነ በኃይል ፑሽ በማድረግ በኃይል ጉልበት በመጠቀም ሳይሆን ቀስ ብላችሁ ነው መሆን ያለበት ስትመክሯቸውም ስትናገሯቸውም in a direction. Because if they're not going in that direction, they're not going to go in that direction. And the more you push, the more likely you are to push them right into the hands of Lucifer anyway. በጣም የገፋችኋቸው ከሆነ ጥላቻ ይፈጠርና ጭራሽ እንደውም ወደ ዲያቢሎስ ወደ ሉሲፈር እንደውም ልትገፋቸው ትችላላችሁ ምክንያቱም የተለያየ ደረጃ ነው ልጆቻችን አንዳንድ ጊዜ ላናውቅ እንችላለን ምክንያቱም ትምህርት ቤት ነው የሚውሉት ጓደኞቻቸው ነው ብዙ የሚውሉት እና ያሉበትን ነገር
እዛ ምክንያቱም ዝም ብሎ ጭንቅንቅ የሌለበት ህይወት ነው የሚሰጧቸው። በሩን ብርግድ አድርገው ነው። እኛ ደግሞ በጣም ከተጫናቸው መግቢያ መውጫ ባሳጣ በሚያጡበት ሁኔታ በፍቅር ባልተመረኮዘ ሁኔታ ከሆነ የምንመክራቸውና ወደኛ መንገድ ወደ እግዚአብሔር መንገድ ልናመጣቸው የምንፈልግ ከሆነ ጥሩ ላይሆን ይችላልና በብልሃት መሆን አለበት እያለን ነው። So that force doesn't need to be there, but helping to guide them, give them the covering of prayer, they will come one way or the other. They will see the light. And እዚህ ጋራ ክሪስታል ቦል ለጌጥ ብዬ የገዛሁት አለ ቤቴ ልጄ ወዲያው ሰብሮታል። አዎ እንደዚህ አይነት ነገሮች በብዛት ክሪስታል ቦል የሚጠቅመው ለእንደዚህ ነው እና በተቻለ መጠን እንደዚህ ባይኖሩ ይመረጣል ልጆች ያሉበት ቤት። ምክንያቱም በብዛት እንደዚህ አይነት ነገሮች የሚገዙት አዲሱ ሲገዛ እንኳን እኔ ምን እንደሚሆን አላውቅም፣ ግን በተለይ ከሰከንድ ሃንድ ስቶር የምንገዛው ምናምን ነገሮች ግማሾቹ ፕራክቲስ የተደረጉባቸው ናቸው። ስለዚህ ያንን ተከትሎ የሚመጣ ነገር ስለሚኖር ባይኖር ይመረጣል። ሌላ ማየት አይነት ጌጦች አሉ አይደለም፣ እሱን ለማለት ነው። እውነት አርነት ያወጣል፣ እንደዛ ይመስለኛል። being the example that your children need to see is another thing. ሶስተኛው ደግሞ እናንተ በህይወታችሁ በምትኖሩበት ጊዜ ልጆቻችሁ እንዲሆንላችሁ የምትፈልጉትን ነገር ማንነት ይዛችሁ ኑሩ በቤታችሁ ውስጥ። እናት ለልጆቿ በቃ መሆን የምትፈልገውን እንዲሆኑላት የምትፈልገውን አለባበስ ማለት እኮ ነው። አባት ልጆቹ እንዲለብሱለት የሚፈልገውን አይነት አለባበስ፣ ምግባር፣ አነጋገር እሱን አርአያ ሁኑ ለልጆቻችሁ። እናንተ አርአያ ሳትሆኑ ልጆቻችሁን አርአያ እንደዛ ሁኑ ብላችሁ ልትመክሯቸው አትችሉም እያለ ነው። living your life in a certain type of way, walking with Christ. ኢየሱስ እንደ ኢየሱስ ክርስቶስ እየኖራችሁ ልጆቻችሁ እንደ ኢየሱስ ክርስቶስ እንዲኖርላችሁ የኢየሱስ ክርስቶስ ያደረባቸው እንዲሆኑ መንፈስ ቅዱስ ያደረባቸው እንዲሆኑ የዛን ጊዜ ትችላላችሁ። They see that example and they will follow that example as well, and clear out anything remotely pagan or new age in your house and from your work, from anything you're surrounded with. Just separate yourself completely. ተለዩ። ሴጣናዊ ከሆነ አይነት አስተሳሰብ መጽሐፍ ማንበብ፣ ይሄ ለምሳሌ አሁን ሆሮስኮፕ ምናምን የምታነቡ ሁሉ እሱ በር ነው ማለት ነው። ዝም ብላችሁ እንደ ሆቢ የሚያዛችሁ ሊኖራችሁ ይችላሉ። ቀኔ ውሎ እያላችሁ ከጋዜጣ ምናምን በር ነው። እሱን ሁሉ ከቤታችሁ አርቁ። ሁሉ ነገር አያስፈልግም። የእግዚአብሔር ነገር ብቻ ሻቱ፣ ፈልጉ። Start the journey and you start walking with Christ and you'll get there. ከዛ ቀስ በቀስ ሁሉ ነገር ይስተካከላል፣ ትወጣላችሁ። Isha, it was lovely talking to you. But before I let you go, I've got an invitation. Okay. We have so many Ethiopian churches here in the UK and in London. And I would like to invite you to one of our churches. I'm sure a lot of the viewers are watching you today from across London and the UK, who are Ethiopian and Eritrean. So I'm sure they'd like to see you speak in their church, share your experiences as well. And you could see how we pray in our churches. And the one I'm particularly go to, Ethiopian Orthodox Church. So I like you to in your time of convenience, I'd like you to attend with me one day. And I'm sure this is not just a one-off. And we will talk again. What do you say to that? I would absolutely love to. Thank you so much. It's been a blessing. I've really enjoyed this one actually. And it's good because there's so many things I forgot on the other video that I've actually added in this one. And there's still more that I haven't added. There's been so much. So honestly, it's been a pleasure. Thank you for having me. Thank you so much. I know you have a lovely family. Earlier on, you were telling me how busy you were with your family. May God bless your family and you. And we talk again soon, sometime. 100%. Appreciate that. Thank you. Thanks, guys. All right. See you. God bless you. Bye-bye. ይሄ ነበር እንግዲህ በመጨረሻ የጠየቅኩት ጥያቄ ሳይሆን ግብዣ ነው። እንግዲህ እኔ የምሄድበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። ፈቃደ ቢሆን በተመቸ ጊዜ ወደ ቤተክርስቲያናችን እንድትመጣ ከቤተሰብ ጋር አሁን ቤተሰብ አለው፣ ሚስት አለው፣ ልጆች አሉት። እንግዲህ ቀስ ቀስ እየተባለ ነው፣ እያወራ ነው። ከዛን ጊዜ በኋላ እግዚአብሔርም ደግሞ ይጨመርበት። እግዚአብሔር እርዳው። አንዳንዶቻችሁ እየጻፋችሁ ነው፣ እባክህን አለልኝ
ንገረው ወደ ኢትዮጵያ ሄዶ እንዲጠመቅ ቤተክርስቲያንም እንትን እንዲል እንግዲህ እግዚአብሔር ይፍቀድ። የምችለውን አደርጋለሁ። እግዚአብሔር የሚርዳኝ። ዋናው ምንድነው ማስተማሪያ እንዲሆን ነው ለወጣቶቹ በዓለም ላይ ላሉ ኢትዮጵያኖች ኤርትራኖች ወገኖቻችን ማስተማሪያ ይሆናል። በአንድም በሌላም በስተትም ባለማወቅም እዚህ አይነት መንገድ ውስጥ የሄዱ ቢኖሩ ከዚህ እንዲወጡ እኔ ከምነግራቸው በዛ ውስጥ የሄደ ሰው ምስክርነት ማግኘት ትልቅ ነገር ነው። ስለዚህ አንደኛ ነገር የሁላችንም ልጆች እናውቃለን። አንዳንድ ጊዜ እነሱ የሆነ መንገድ ይጀምሩትና እኛ ምንም ያልነው ሳንኖር ልክ እንደ እንጉዳይ ብቅ ብለን እዚህ ዕድሜ ላይ ደረስን ይመስላቸዋል። እና ግን ነው እናንተ እኮ አሁን የምትሰሟቸው ሙዚቃዎች የሚዘፍኑ የሚደንሱ ሰዎች ይህንን ነገር ኖረውበት እንደዚህ አይነት ምስክርነት አለ። እና ያየህ እኔ ከአባት የምናገረው ጋር ይኸውልህ የሚመሳሰል ነገር አለ፣ እኔ እናትህ ከምናገረው ጋር የሚመሳሰል ነገር አለው፣ እስኪ አዳምጠው ብላችሁ እንድታሳዩቸው በማለት ነው። ወንድሜን እንግዲህ አሁን አንድ ቀን አመቻችቼ እሱን በተመቸው ጊዜ የኔን የክርስትና አባቴን የምሳ አባቴን ይቅርታ አወራቸውና አሬንጅ አድርጌ ከባለቤቱ ጋር ከልጆቹ ጋር ይዘናቸው እንሄድና አትሊስት ስርዓቱን ይመለከታል። ከዛ ደግሞ እንግዲህ ዕጣኑ ሲሸተው ቅዳሴውን ሲመለከት እንዴት እግዚአብሔር ጋር ያለንን እግዚአብሔርን በምን አይነት ሁኔታ አምልኮውን እንደምናካሄድ በሚያይበት ጊዜ እግዚአብሔር ደግሞ መንፈስ ቅዱስ ሲጨመርበት ጥሩ ይሆናል። የዛኔ ደግሞ ከፈለገ ኢትዮጵያ ሄዶ እንግዲህ ሌላውንም ሁሉ መንፈሳዊውን ስጦታ ከእግዚአብሔር ያገኛል ማለት ነው። ኢትዮጵያ በሚሄድበት ጊዜ ጸበሉንም ቢጠመቅ ሌላውንም ቀስ በቀስ ግን እየነገርኩት ነው ያለውን ነገር እና አሁንም ያለበት ሁኔታ ሌላም የፈርዘር የሆነ እዛ ውስጥ እንኳን የገባ ባይሆን አሁን እንደ በፊቱ ግን ፍጹም ተለይቶት ላይሆን ስለሚችል ጥንቃቄ እንዲያደርግ ጸሎቱን በደንብ እንትን እንዲያደርግ የነገርኩት ነው። እንግዲህ እሱም እየሰማ ነው ያለው። በዚህ እውነት ደረጃ ነው ያለ ነው። እንግዲህ እግዚአብሔር ደግሞ ከፈቀደ ደግሞ ሌሎችንም እንትን እናደርጋለን። ኢንቫይት እያደረገን በተለያየ ሳብጀክቶች እንወያያለን ማለት ነው። ለዛሬ እንግዲህ የነበረን ቆይታ ይህን ይመስላል። ሰሞኑን በቅርብ ጊዜ መለሳለሁ። እንደተለመደው ሳምንት ምናምን አላቆያችሁም ይመስለኛል። ከዛ በተረፈ እሺ በርሜል ቅዱስ ጊዮርጊስ ይጠመቅ። እኔ ባይዘዌ በርሜል ቅዱስ ጊዮርጊስ በእኔ ራሴ አገሪቱ ሰላም ሆና ራሴ ብሄድ ራሱ ደስ ይለኛል። የማየው ነገር የሚሰማው ነገር በጣም ደስ የሚል ነገር ነው። እስኪ እግዚአብሔር የዛ ሰው ይበለን። ምን ይታወቃል፣ እሱም ቢሄድ እኔም ቢሄድ ሁላችንም ብንሄድ በጣም ደስ ይለናል። እግዚአብሔር የዛ ሰው ይበለን። እሱንም እንግዲህ እግዚአብሔር ይስማው። ሰምቻ አይቻለሁ የምትጽፉትን መልካም ነው። የዛ ሰው ይበለን እነግረዋለሁ። ግን አሁን እንደምታዩት አገራችን ደግሞ ባለችበት ሁኔታ አስቸጋሪ ነው። እግዚአብሔር እስኪ ሁላችንንም በምሕረቱ ይጎብኘን፣ አገራችንን ሰላም ያደርግልን፣ መሃሏን ገነት ዳሩን እሳት ያደርግልን፣ ሀገራችንን የቅዱሳንን አባቶቻቸውን በረከታቸውን ያሳድርብን፣ ያረፉትን ለአባቶቻችን እግዚአብሔር የሰጠውን ቃል ኪዳን አይለውጥብን። እባካችሁ ወገኖቼ እባካችሁ በርታችሁ ጸልዩ። ለሀገራችን እናልቅስ፣ ለወገኖቻችን እናልቅስ። ተስፋ እንቁረጥ። ተስፋ የሚያስቆርጥ ነገር ብዙ ነገር ነው ያለው፣ ብዙ ነው ያለው ነገርና ተስፋ እንቁረጥ። ግን እግዚአብሔርን እየለምን እግዚአብሔር ለሁሉ ጊዜ አለው። በትክክል በንስሐ ታትመን ንስሐችንን ወስደን በኦርቶዶክስ ተዋሕዶ እምነት ውስጥ ደግሞ ያላችሁ ወገኖቼ እግዚአብሔር ፈቅዶ በስጋና በደሙ በቅዱስ ስጋውና በቅዱስ ደሙ ታትመን ከዛ በኋላ ምንም ነገር ብንሆን ምንም ችግር የለውም። ስለዚህ ያንን የንስሐ ጊዜ እንዲሰጠን እግዚአብሔርን በጸሎት መለመን፣ ለዛ ለትልቅ ክብር ደግሞ እንዲያበቃን መሆን። ከዛ በተረፈ እግዚአብሔር ሁል ጊዜ የሚያስጨንቀው የሚጠፋው ሳይሆን የሚተርፈው የመጨረሻው ትውልድ ቁጥር እስከሱን ጊዜ ነው የሚጠብቀው እንጂ እግዚአብሔር ችግር የለበትም። ስለዚህ እግዚአብሔር መሐሪ ነው። እግዚአብሔር ይማረን። እኔንም ቤተሰቤንም በጸሎታቸው አስቡኝ። እግዚአብሔር እንግዲህ የተሻለ ዘመን ያምጣልን። የዛሬውን ፕሮግራም በዚሁ ፈጸምኩ። በሌላ በተመሳሳይ ፕሮግራም እስከምንገናኝ በእኔና በባለቤቴ ስም
ተሰናበትኳችሁ። ኢሶፕ ኢትዮጵያ የዛሬውን ፕሮግራም በዚሁ ፈጸመ። ሰላም ሁኑ ወገኖች። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free.